ሚካኤል ሶልጌታ ነኝ። በየአመቱ አዲስ አመት ሲጀምር ሁላችንም የሆነ አዲስ እቅድ እናቀዳለን። ኦንላይን ስራዎችን ሰርተን ብዙ ጊዜ ገንዘብ ወይም ደግሞ ዶላሮችን ልንቀበል ስንል ብዙዎች የሚጠይቁን PayPal አካውንት ነው። ሆነስትሊ ከዚህ ቪዲዮ በኋላ ገንዘብ መስራት አልቻልኩም የሚል ሰው መስማት አልፈልግም። ሁለት ማስተርስ አለኝ። አሁን በጣም በልጅነት በጣም ብዙ ቢዝነሶች አሉ። ለምን ቀሳትልም? አንተ በላይ ፕሮቫይደር ብትሆን ይደብራል። ያው የብራኑን መግለጫ እንዳላውጣ አውጣ አውጣ። ግን አሁን መሬት ክብ ነች ወይ ነው? ጣና አንድ ቦቴ ከነተሳብ ይዋል ሰው ነኝ ማለት ሱናን ከደምኛ ነው ያስለቀ ሶስት ወር ይወጣ ይብሰና አንድ ወር አስተማርኩ አቆምኩ ነበር በዙም ሁሉ እናረጋው ነበር ፎር ፍሪ ያው ለማርኬቲንግ ማርኬቲንግ ነው ያው ፎር ፍሪ የሚባለው ማርኬቲንግ አትበል ማስተርስ ተማሪ ታስጠናለህ ማስተርስ ተማሪ እናስጠናለን ዳትስ አን ኢንሰልት የሚገርም ቢዝነስ መጀመር ይችላል ዊዝ ኖ ካፒታል ቦነስ አለው 6 ብር ምን ዮናስ ሙስካም ነው ያደረነው ላይ ማንክ ሁሉም ስራ ለሁሉም ሰው ሊሆን አይችልም ኮንሲስተንትሊ ጂም መግባት በጣም ከብዶኛል ያ ካጎቱ ያስልክና አንዳም ሰው ላይ እሷን አስገብቶ እቺ ነው 100 ሺህ አረጋታለሁ ይላል አትሆን ዮናስ ላይ 140 ብር ቀርቶኝ ያቀር ማስተር ሰምረ ኢንሹራንስ ካምፓኒ ውስጥ ገብተህ ስራ ሰርተህ እንዴት ነው ኮንተንት ክሪኤተር ይሆንኩ ዛሬ ኤፒሶዳችንን አርፍደንም ቢሆን እንጀምራለን። የአዲስ አመት የመጀመሪያ ኤፒሶድ አዲስ አመት የ2017 የመጀመሪያ ኤፒሶድ ነው የሚሆነው። ያ ናው ቴንክ ዩ ስለመጣ እዚህ ድረስ በጣም ብዙ ሪኩዌስቶች ደርሰውናል አንተን ጋስት እንድናደርግ። ቲኒ ተደውሉላ በቃ ምንድነው እናንተ ለምንድነው ዘመድ ነው እስኪ ጠይቃሉ። ያ የምር ሰው ደውሎ ምናምንውላ ጠይቆናል በጣም በቃ በጣም ጎበዝ ነው you guys should talk to him ምናምን እኛም ደሞ ላይክ በጣም ቻናል ነው ሪዲ እናቋለን it's a well known youtube channel nasty introduce yourself መጀመሪያ ና thank you ለጋበዛችሁኝ አመሰግናለሁ ያው ሚካኤል ሶልጌታ ነኝ እባላለሁ 27 አመቴ ነው ያንድ ሚስት ባልኝ የቺን ነገር ይዛታል አዎ ሰዎች እና ሁለት አስበ ነበር ራም ያንድ ሚስት ባልኝ ያው ኤጁኬሽናሊ ሁለት ማስተርስ አለኝ። ኦኬ ማስተርስ ኢን ፎር ኢንቨስትመንት እና ቢዝነስ አድሚኒስትሬሽን ዲጂታል ማርኬቲንግ ሁለቱን ተመረያለሁ ቢዝነሶች ላይ ሰራለሁ አሁን ደግሞ ሞር ሰው ያወቀኝ የቲቶሪያል ኤጀንሲ ዩቲዩብ ቻናል እና ያሁን ደግሞ ኢቲዩበርስ ዩቲዩብ ቻናል እነሱ ላይ ነው ሶ ኤጁኬሽንም ላይ አለው ማለት ከሌሎች ሰዎች የበለጠ ፈጣን ነኝ ብለህ ታስባለህ በምን ላይክ ኦልሬዲ ኦን በልጅነቱ ሁለት ማስተርስ አለ ከማና ማስተርስ ለሚያዝ ዲግሪውንም መጨረስ አለበት ከዛ በኋላ በጣም በልጅነቱ ተደራለ አሁን በጣም በልጅነቱ በጣም ብዙ ቢዝነሶች አሉ ለምን ቀሳትልም አንዳንድ ሰዎችን ያስተነግድክ ይመስላል ወይም ሰዎች እንደዛ ይሏል do you get that kind of comments from people ያው እንትን በያስባሉ just in these areas ላይ ፈጥኝ ያለው ይያስባለው ግን it's not about እነዚህ ላይ ስትፈጥን ሌላ ደግሞ ይዘገየባቸው ደግሞ አሉ ማለት ነው ምን ምን ላይ ዘግቻለው እሱም ይያስበው እኔ ማስበው እንደዛ ነውና አካዳሚክስ ላይ እናምን ያው ከድሮም አሪፍ ተማሪ ነኝ እናምን ማስተርሱም ኦፖርቹኒቲ ነው አንደኛው ስኮላርሺፕ ነው አንደኛው ራሴ ነኝ ከፍዬ ስማር የነበረው ወደ ትዳርም የገባሁት ያው ፐርሰናል ሪዝን ነው ፎከስድ ለመሆን ምናምን ነው ያ ጥሩ ያን ያህል የፍጥነት ጉዳይ አይደለም ጥሩ ነው ማግባት ፎከስድ እንድትሆን ያረጋል አዎ 100% በጣም እንዴ ምን ማለት ነው ለምሳሌ አሁን እኔ በእኛ ኤጅ ያሉ ጓደኞች አሉኝ ለምሳሌ ያ በእኛ ኤጅ ያሉ ጓደኞቼ ቁጭ ካልን ብዙ ጊዜ ቁጭ አለን ለምሳሌ እንደውም አሁን መጨረሻ ላይ ሰራው ቪዲዮ አለና ፍሬንድሺፕ ላይ በጣም 2016 ላይ ያልሰራውበት ኤሪያ ቢኖር ፍሬንድሺፕ ነው ለምሳሌ ሁሉ ዛርጌያለሁ ኦኬ ጓደኛው ኦልሞስት የለኝም እኔ እና ኦልሞስት 4 ቀን 5 ቀን ነው ጓደኛ ያገኘሁት በሙሉ አመት ከጓደኛ ጋር የተገናኘሁት ነው ማለት ከቢዝነስ ውጪ የሆነ የለም ሰው እና አንድ አንዴ ግን ስትገናኝ ራሱ ማይንዳቸውን ስታዩ አዋዋላቸው ጊዜያቸው ምናም ኦልሞስት ከ50% በላይ ስለሴት ነው የሚያወሩት ይሄ ነው ምን ክደው አይደለም እኔ ግን ሜቢ
በቃ እኔ እንጃ በቃ ያ ፓርት ጠፍቷል ጨርሳለሁ አሟልታለሁ የተዘጋ ኬዝ ነው አዎ ሜሴጅ ማጥናት ምናምን እንደዚህ ቻት እንደዚህ እንትናለች ምና ወይ ምና የለም እኔ አናሊሲስ አይሰጥም የግሩፕ አናሊሲስ አዎ ስለዚህ በቃ ፎከስ ዶነ ስራ ላይ ብቻ መስራት እንድትችል ያረጋል ዴፊኒትሊ በጣም ለአዲሽናል ሪስፖንሲቢሊቲም ገና ይጨምርብሃል እሱን ያው ሪስፖንሲቢሊቲ ኢት ዲፔንድስ የምትወስደው አይነት ነው አንደኛ አሴማን እንደወንድ አሁን ብራዘር እዚህ መተን እንደወንዳል ኪልያ እንደወንድ ስለብሉልኝ እንደወንድ ካንተ የሚጠበቁ ነገሮች አሉ ፕሮቫይደር መሆን አለበ ብያምናለሁ ፕሮቴክተር መሆን አለበ ብያምናለሁ እንደወንድ ስለዚህ እሱ ሪስፖንሲቢሊቲ ይኖርብኛል ብዬ አስባለሁ ግን ደግሞ ሪስፖንሲቢሊቲንም ዲግሪውን መቀነስና መጨመር ትችላለህ አመራረጥህ ላይ ኦኬ የትዳር አጋርን ስትመርጥ እሱን ዲግሪው ሊቀነስና ሊጨምር ይችላል ይደብራል አሁን ባለቤት ፕሮቫይደር አላቀም ስለ ባለቤት ግን ካንተ በላይ ፕሮቫይደር ብትሆን ይደብራል ከኔ በላይ ፕሮቫይደር ብትሆን ፕሮቫይደር አይደንቲቲ ነው ብዬ ነው የማስበው ብሬድ ዊነር ብትሆን ብለህ አስበው አይደንቲቲ ነው ማለት አዎ ገንዘቡን ስላመጣችሁ ፕሮቫይደር አትሆኑ አሁን ለምሳሌ ምን ማለት መሰለህ ለምሳሌ አንድ አንበሳ እሺ ውሻ ለምሳሌ ሲያመው ሳር ይበላል አንዳንዴ ያ ስለዚህ ውሻ ሳር በል ነው ሀርቢቨረስ ነው እንላለን አንልም አይደንቲቲው ሀርቢቨረስ አይደለም ግን ሳር በልቶ ሊሆን ይችላል ደባ ሶ የሆነ ሞመንት ላይ ፕሮቫይድ ብታደርገኝ ማለት እኔ አሁን የተቸገርኩባቸው ጊዜዎች አሉ ስራ አቆምኩበት ምናምን እዛ ሰዓት ላይ በሷ ኢንካም ብንቆይ ያ ማለት እሷ ፕሮቫይደር ሆነች ማለት አይደለም ያን ሞመንት ፕሮቫይድ አድርጋለች አይደንቲቲዋ ግን ፕሮቫይደር አይደለም ኦኬ ሶ እንደዛ ብዬ የማስበው ያው ሪስፖንሲቢሊቲ አለው ግን ሰው ሲመርጥ የተሻለም ደግሞ ከሱም ጋር የምትሄድ አንዳንዴ ምን ይሆናል ኬዎስ ይሆናል አሁን ያልኩ ረጋ ብለ ፎከስ አርገ እንድትሰራ ያረጋል የሚለው አንዳንዴ ደግሞ ጭራሽ የዲስትራክሽን ፕሌስም ሊሆን ይችላል በቃ ሁሌም ትጨነቅበት አላ ጭቅጭቅ የበዛበት ምናምን እንደዛም ሆኖ የለበት ሶ ከአንተ ማይንድ ሴት ጋር የምትሄድ መሆን አለባት አሁን እሷም ለምሳሌ አንድ አመት ነው በጣም ግቢ ነው የተገናኘ ነው አፕላይድ ማት አንድ አመት በልጣታለሁ ያው ቲቶሪያል ምናምን እየሰጠው ያው አስመረኳትና ከዛም በኋላም እሷም ሁለት ዲግሪ አላት ማስተርስ አላት ኦኬ አንዳንዶቹም ቢዝነሶች ማኔጅመንት አደረገው እሷ ነች ኦኬ እዚኛውም ላይ ሜቢ አይታችሁት ይሆናል ያንግ ዩኒየር አካዳሚ ኮርሶቹን ፕሬዘንት ምናረጋበት ፕላትፎርማችን እሱም ላይ ዋና ማናጀር እሷ ነች ኦኬ በስራም ኦልሞስት ትገናኛላችሁ ማለት ላይፍ ላይ ብቻ ሳይሆን ስራችሁም ኮመን ስራ ነው የምትሰሩት ማለት ኦልሬዲ አንድ ላይ ነው የምትሰራው ኦኬ አፕላይድ ማትስ ነው የተማርከው ካምፓስ ያልክ አለ ኦኬ ሃው ዋዝ ኢት እንዴት መረጥክ ማትስ እራሱ ኢትስ አን ኦድ ሰብጀክት ቶፒክ ማትስ ከድሮም ወዳለሁ ማትስም ኮምፒውተር ሳይንስም በጣም ወዳለሁ ፕሬዘንትሊ ማንን የሰማነው አፕላይድ ማትስ የተማረ ሰው ገስቶን እኛ ጋር አ ከዛ ሚዲስን ገባ ያ አሚን ኩሱ ማትስ ነው ተማሩ ነው ማትስ ነበር የፈለገው አዎ ማትስ ተበረ ከሜዲሲን ወደ አፕላይድ ማትስ ገባ አይደል አይ አፕላይድ ማትስ መግባት ይፈልግ ነበር ሜዲሲን ገባ ከዛ ወጥቶ ኮምፒውተር ሳይንስ ገባ አዎ እሱን ኤፒሶድ አይቼዋለሁ በጣም ጸደ ኤፒሶድ ያ አዎ እንዴ ነው የመረጥከው አንተ አፕላይድ ማትስ ባይዚ አብዛኛው የሚያወራው ነገር ከኔ ጋር በጣም ተቀራራቢ ነው እሱ መልካችሁም የሚቀራረብ አዎ አዎ ኢቭን የሆነ ሶጣ የሆነ ሁድ ይለብስ ነበር እሱ መሰልከ ነው ብዬ ራሴ የቀየረው አዎ እነት እና በጣም ኦልሞስት ተመሳሳይ እኔም ፋሚሊ ሜዲሲን እንደገባ በጣም ፑሽ አድርጎኝ ኮሪያ ሆስፒታል ተፈትኜ አልፌ አራባ ሳቃይ ነበርኩ ልጅ እና ኢቭን መጨረሻ ላይ ስኮላርሺፕ ምናምን ሞልቼ ስኮላርሺፕ ስፓት ሞልቶ ነው የተቀነሰ ኮሪያ እንግዲህ ፈተናው ላይ ነበር ምናምን ሜዲሲን ልገባ ነበር ግን ኢትስ ኖት የኔ ኢንተረስት አይደለም ወላ ለምናገር ኦኬ በቤተሰብ ግፊት አትለውም ያው አሪፍ ተማሪ ኮንክ እነሱ ያን ይፈልጋሉ አንተም የሆነ ጊዜ ታምናለህ የሆነ አለ አይደለ አብገባ ይሻላል መሰለኝ ማምን ታምናለህና
ግን ያው መጨረሻ ላይ አፕላይድ ማትስ አዲስ አበባ ዩኒቨርሲቲ ገባው። ኦኬ። ስለዚህ እሱን ህልም ነው ሊስተር ክላስ። ስንት አመት ኮርስ ነበር አፕላይድ ማትስ? 3 አመት ነው ግን ኤክስፔክት እንደምታረጋው አይደለም ማለት ማትስ ብዬ የተበቁትና ገብተ ያገኘ ገባ ምንም በቃ ማለት ምን ደበረ ኤክስፔክት አርገ ከዛ ምን አገኘ? በቃ አሁን እዛ ሆነን እኔ አሁን ደብረ ዘይት ያደግኩት እንደነገርኳችሁ ነው። አሪፍ ትምህርት ቤት ነው የተማርነው ማስ ፊዚክስ በጣም ሰዓት ነን። እኛ ግቢ የሚወድቅ የለም። አቤንዘር ይባላል። በዛ ጊዜ በነበረው ፈተና? አዎ አሁንም የሚወድቅ የለም። አሁን እንደውም ሰቃዮች ናቸው። ኦኬ። ታው የብራኑን መግለጫ እንዳላውጣ አውጣ አቤንዘሮች ኮሜንቱን ትምህርት ቤቱ ስም ምንድን ነው? አቤንዘር ይባላል። አቤንዘር ፕሮሞሽን አታሰራኝ። እና በጣም አሪፍ ትምህርት ቤት ነው። የሚወድቅ የለም። አሁንም የሚወድቅ የለም እንኳን ያኔ። ኦኬ። እና ማትስ በቃ እዛ ስንስለው እንዴት ነው አይምሯችን ውስጥ ያለው? እዛ በደንብ ነው የምንማረው። ኢቨን ገብተን አናጠና ቤት ክላስ ውስጥ በደንብ ካየ በቃ በጣም በቂ ነው። እና በቃ የምንገምተው የነበረውን ያሁን እዚህ ዩኒቨርሲቲ ስመጣ በቃ የሆነ ክላስ ተሰጥቶኝ መስታወት ላይ እየጻፍኩ ምናምን አለ በቃ የሆነ ብድ ያለ ማትስ አለ በቃ እዛው እያደርክ ምናምን ስትመጣ ሌላ አለ። ሃይስኩል የተማርከውን መልሰ መርገጥ ጀመርክ? ሌላ አለ በቃ ቦሪንግ የሆነ አስተማሪውም በደንብ አልገባውም አንተም በቃ የሆነ ግራ የተጋባለ የሚያስጠላ የሚሰለች ነገር በቃ ፈርስቲር ላይ በደንብ ተማርኩ። ከዛ በኋላ ያሉት እንደዚሁ ያል እንትን አልካቸው። አዎ በቃ ኢቨን አንድ አመት ቢጨመር ላልጨርስ ይችላሉ ብዬ እስከ እንትን እስከምን ድረስ። ምንድን ነበረ ግን ላይክ አፕላይድ ማትስ ከተማርኩ በኋላ ወደ ምን ምን ፊልዶች ነበረ ለመሄድ ፕላን ነበረ አንተ? የኔ ምንም ይሁን አይ ዶንት ኬር ብዬ ነው ያሰብኩት። ላይክ ወደ ቢዝነስ እንደምገባ አስባለሁ። ሌሎች ፊልዶች ላይ ነካነካ እንደማድረግ አስባለሁ። ወጥቼም አየሩንም ለማየት ተቀጥሬ እንደምሰራ ምናምንም አስባለሁ። ወይ አሁን ብዙ ተማሪ እየተማረ እያለ መቼም ወጥቼ ይቀጠራለሁ ምናምን አይልማ። እኔ ኤክስፔክት አደረግ ነበር እኔ እሱ በጣም ችግር የለው ምናምን። ግን ዩኒቨርሲቲ ልክ የደረሰን ቀን ደነገጥኩ። የሚደርሰ ያልመሰለኝም ነበር። የሆነ ያው ትፈራዋለህ፣ የሚነገራል አስተማሪ ነው የምትሆነው ምናምን አለ። ከዛ ጉግል ምናምን አረኳት የፈጠነ አፕላይድ ማስተምረ ምን መስራት ይችላል። ከዛ አክቱዋሪያን ምናምን ይላል ኢንሹራንስ ውስጥ ምናምን በቃ። እና ትኩረቴ እሷ ላይ ያረኳት ነው በቃ እሷን ነው መሆኑ ምናምን ብዬ ኤክስፔክት አረኩ። ግን ያው አፍተሮል ግቢ የምትማረው ትምህርት ኦነስትሊ አሁን ላይ ማዘጋጃ ነው እንጂ ስራ ወጥተህ ከምትሰራው ጋር ምንም ያን ያህል የሚገናኝ ነገር የለውም። ግን ያው ብቻ እንደዛ ነው። ግን ኤክስፔክቴሽን ያን ያህል አልነበረኝ። ዋቴቨር ይምጣ የሆነ አልፎ አለው ነገር። ማስተርስ በምንድን ነው የቀጠልኩ? ማስተርስ ኮምፒውተር ሳይንስ ነበር መማር የፈለግኩት። ከድሮ ጀምሮ ኤችቲኤምኤል ምናምን እሰራለሁ። ያው የልጅነት አላል አሪፍ አሪፍ እንትሮች ሰርቻለሁ። ኢትዮጵያ ረምስ ስኩልን ያኔ ጆይን አድርጌ ሰርቼ ነበር። ዘጠና ያክፍል ሆኜ የሳምሰንግ ሜይቢ ልታውቁ ትችላላችሁ እናንተ። ሳምሰንግ የሆነ ጊዜ ውድድር ነበረው ኮይካ ሳምሰንግ ምናምን የሚባልና እሱ ላይ ምናምን አሸንፍ ያለው ምናምን። ሶ አይዲያ የነበረው መጀመሪያ ማትስ ከገባ በኋላ በአስትሮኖሚ ምናምን ምትላት ነገር አለች፣ ሁሉም ሰው የሚያስባት ስፔስ ሳይንስ መድረስ። አዎ ግን አሁን መሬት ክብ ነች ወይ ነው ጥያቄ፣ ወደዛ ይመጣ። አዎ ገብተዋል። እሷ አለች እና መሬት ክብ ነች ወይ እሱ ሌላ ጥያቄ ነው። ግን መጀመሪያ ላይ በቃ እንትን ኮከብ እንትን ነበረ ምናምን። ተማሪ እያለ ከኔ ጋር ፊዚክስ የገባ ልጅ አለ አብሮኝ የገባ አፕላይድ ፊዚክስ። አዎ እኔ ማትስ ገባ እሱ ፊዚክስ። ከደብረ ዘይት አብረን ይመጣ። ኦኬ። እና ከድሮ ጀምሮ ስለ አስትሮኖሚ እናወራለን ምናምን። እሱ ያው ቀጥሎበታል በዛው። አሁን ቢግ ባንግ ነው የሚያጠናው፣ ጣሊያን ያለው እሱ። ናይስ። ቢግ ባንግ ራሱ አለ ወይ ነው አሁን። አዎ ስቲል አት ዘ ኤንድ ኦፍ ዘ ዴይ ሂሳቡ ከመጣ ባላንስ ማድረግ ነው ፎርሙላ ይሰራል። ሶ ብቻ ወደ ማስተርሱ ስመጣ ኮምፒውተር ሳይንስ መማር ነበረ አሳየ። አትሊስት የሆነ ቴክ ሪሌትድ የሆነ ዲፓርትመንት ምናምን። ያው አፕላይድ ማትስ ማይነራችን ኮምፒውተር ሳይንስ ነው። አዲስ አበባ ዩኒቨርሲቲ የምታውቁት ከሆነ ኢቨን ዲፓርትመንቱ አንድ ላይ ነው። አንድ ቢልዲንግ ነው። አሪፍ ነው። 4 ኪሎ እና የእንትን ኮርሶችንም ብዙ ወስደናል። የኮምፒውተር ሳይንስ ኮርሶች አላርም አልችሉም። ሳይለንት አርገ ነው ስልኩ እና እና የኮምፒውተር ሳይንስ ብዙ ኮርሶችንም ወስደናል ምናምን። ያው ኢንተረስትድም ነኝ።
ግን ከወጣሁኝ በኋላ ስራ ስጀምር ኢንሹራንስ ገባሁ። አረባ ገባ ከተባ ምን ኢንሹራንስ ካምፓኒ ውስጥ መንገለጽ አፈልግ ህብረት ኢንሹራንስ አይገባሁት ችግር የለውም በጣም ጸደይ ቦታ እንዳልከው ገባ ኢንሹራንስ ገባሁ እንዳልኩት በጣም ያስቃቹ አክቷሪ ምናምን ያልኩት ኢትዮጵያ ውስጥ አክቷሪ ነው የለም ሚባል ምንድነው ሲጀምር አክቷሪ ምንድነው አይዲያው አሁን መኪና እንት ስትል ኢንሹራንስ ትገባ ፕሪሚየም ሬት አለ አይደል በከፍልበት percent ነው አይሰለ ሪስክ ነው risk calculation አዎ risk calculate ተደርጎ ይሄን ያል ቢከፍል በዚህ ያል አመት እኛ ምን መልሰዋለን እናም ተብሎ ነው ካልኩሌት የሚደረገው እሱ ሬት የሚያወጡ ማለት ነው ያ አክቷሪ ማለት ያ ነው አይዲያው ኦኬ ሶ እኛ ሀገር የለም እና እንዴት በግምት ነው የሚሰራው ወይስ በ በጣም አብዛኛው በነበረው ስታንዳርድ በጣም አብዛኛው እንዲ ቢሆንም አንጎዳ ገባ እንዲ ቢሆን አንከስርም ነገር ኦኬ አሁን በፊት ቦትል ዶዋተር እንደዛ ነበር የኤርሚያስ አመልጋ ምናምን ከመምጣቱ በፊት በቃ ዝም ብለ ስቀረ ባትጎዳ በቃ ትርፍ ውስጥ እንደሆነ ታቋለ ማርጂንም ባታቆ ችግር የለው ነገር እንደዛ ነው የሚሰራው አሁን ከአንዳንድ የሄ ሌክዥሪ ምናምን የሚባሉ አሉ ኢንሹራንስ ላይ እነሱ ከኢንዲያ አምጥተው ያሰራሉ ኦኬ ሬቶቹ ማለት የሶስተኛው ገ ምናምን ፊክስዶቹ ምናምን ከውጪ ነው የሚመጡት ሌላው ግን በቃ ለምዶ ኮጪ ነው የሚመጣው እዚህ ተከባር መስራት ዳታ በጣም ይፈልጋል ያው ሪስኩ ምን ያህል ነው ከመጣስ ምን ያህል ሲቪየር ነው የሚሆነው ያ ዳሜጁ ምን ያህል እንትና አለውና የሚለው በደንብ ሰፊ ጥናት ይፈልጋል እሱ መስራት ከባድ አይደለም ዳታው ካለ አዎ ዳታውን መሰብሰብም ያን ያህል ከባድ አይደለም ሆነስትሊ ዝም ብለ የሆነ ያክል ጊዜ ብሰጠው ሳምፕልስ ደስ ይሰራል ግን የለም ብቻ ኦኬ ሶ ብቻ ኢንሹራንስ ገባው ኢንሹራንስ ከገባውኝ በኋላ እንትኔ መቀየር ጀመረ እንደገባው ኔክስት ኢየር እንደገባው አዲስ አበባ ዩኒቨርሲቲ ለመመዝገብ ሞክሬ ነበር ኮምፒውተር ሳይንስ እና መዝገባው ሁለት ቀን አለፈኝ ስራ ላይ ሆኜ አላወኩም እና አለፈ በቃ ጣጣ የለውም ኔክስት ኢየር መዘገባለሁ ብዬ ተውኩትና ኢንሹራንስ የመስራ ቀጠልኩ ማለት ኢንሹራንስ ላይ ሆኜ ኢንሹራንስ ላይ ያለ ሰው ሆኖ ትንሽ ማሰብ የሚችል ሰው የሚያገኘው ኤክስፒሪንስ አይደለም ለምሳሌ ከሁሉም ኤሪያ ሰው ይመጣል ያ ኢምፖርት ኤክስፖርተሮች ይመጣሉ ማሪን ኢንሹራንስም ይባል አለ ያ በፕሌንም ይሁን በመርከብ የሚመጣ ኢንሹራንስ ይገባል እያንዳንዱ ነገር ቼክ አድርገ ነው ፕሪሚየም ሬት አውጥተ ምናምን የምትሰራው አንደራይተር ነበርኩ እኔ እንትኑን ምንጽፍ ማውሉ ነው ምንጽፈው ሶ ፕሪሚየም ሬትም እናውጣው እኛ ነን ምናምን ከኢምፖርተር ኤክስፖርተር ኢንጂነሪንግ ላይ የቢልዲንግ ይገባል ወርክመንሺፕም ይባላል ለሰራተኞች እሱ ይገባል ብዙ ሰው የመኪና ብቻ ይመስላል መኪና ብቻ አይደለም ነገር ነዳጅ ይገባል የፕሌኖች ይገባል በቃ የሌለ ነገር የለም ትራቭል አለ ኤኒ አሴት ካለ በቃ ኤቭሪቲንግ ሪስክ አለበት የሚባል ኤሪያ አብሮ እንደዚህ አይነት ነገሮች አሉት ሶ እዛ እየሰራው በቃ እንዴ እኔ ምንም ማቀው ነገር የለም ማለት ነው ስለ ቢዝነስ በያሰው በቃ ያዩት ሲድ ሾኪንግ ነው በቃ የተለያየ አይነት ሰው ነው የምታገኘው የተለያየ አይነት ነው እና ደግሞ ኤክስፔክት ማታደርገው አይነት ገንዘብ ኤክስፔክት ማታደርገው አይነት ቢዝነስ ውስጥ እንቀሳቀሳል አዎ አንድ ሰው ያውን ነበር የኛ ካስተመርና F150 ታውታለች ፎርድ አዲስ መኪና ገዝቶ መጣ አለቀይ ካላየቱት እንዴ F150 ገዛን ነው ያለው ወረደና ቼክ አረገው ምንድነው የስሙ F150 ነው ያላቆ ባለቤቱ አያቆ ከዛ ኢንሹራንስ ሊገባ ነው አዲስ መኪና ገዝቶ ነው ማለት በየወሩ ይገዛል ዝም ብሎ አመጣ አየነው ይሄ ሰውዬ ማለት 91 ቦቴ ያለው እኛ ጋር ኦኬ 91 ቦቴ ከነተሳብ ይዋል ነዳጅ ነው የሚያመጣው የነዳጁንም ይገባል ነዳጅ በየሶስት ወሩ ነው የሚገባው ኢንሹራንስ የዛ ሁሉ መኪና ይገባል ይሄ ሰውዬ ያያው አንተ 10 ሺህ ብር ደሞዝ ለኢንሹራንስ ብቻ የሚከፍለው ኢን ሚሊየንስ ነው ኢንሹራንሱ ብቻ ስለዚህ በ10 ሺህ በ7 ሺህ ብር ደሞዝ እንዴት ነው መንቀጥለው ብዬ ከራሴ ጋር ዲቤት ማድረግ ጀመርክ ሰጣ ገባ ውስጥ ትገባለ ኢምፖርተሮችም $500,000 ምናምን ቀ ያስመጣሉ ለኔ ያኔ በጣም ሂዩጅ ነው ማለት የተመረቁት በ19 አመት ነው
በዛ ድሜ ይሁሉ ገንዘብ ማለት በቃ ቢዝነስ ታስባለ ትላል አመት የተመረኩት በስንት አመት ነው የገባው 17 ነው የገባውት 17 18 ነው ይጨርስ እና 3 አመት ስለሆነች ማለት እና ምንም ኤክስፔክት ማታረጋው አይነ ገንዘብ ነው የሚንቀሳቀሰው እኔ ከደብረዘይት እየተመላለስኩም ሰራ አስባው ደብል መጣ ነበር እንዴ በፊት ደብል አልመጣው በጊዜ ጀመረ ነው በጊዜ ነው የጀመረው በእኛ ጊዜ ነርሰሪ የለም ወንድ ብላንደኛ ኮል ኬጂ ኬጂ ብቻ ኦኬ ሁለቱ ብቻ ነው ያለው ያ ከዛ 12 አመት ማለት በጣም ብዙ ነው ወይስ ያውራ ቤዲዘር ተማሪዎች አብዛኞቹ እንደዛ ነው 70 ላይ ነው የገባነው ወደ ግቢ ኦኬ ብቻ በዛ ኤጅ ለኔ ኢት ዋስ ኮንፊውዚንግ ከዛ በጣም ወደ ቢዝነሱ ወይ የሚያዋጣው መንገድ ያኛው ሳይሆን አይቀርም ማለት ነው አዎ መሳብ ጀመርኩ ነገርና ያ እዛም ስትሰራ ስትራክቸር የሆነ ካምፓኒ ብዙ ሰው ይመክራል ስትራክቸር የሆነ ካምፓኒ ውስጥ አትግቡ ምናምን ምናምን ይባላል ብዙ ጊዜ ስታርታፕስ ግቡና እዩ ምናምን ሁሉንም ነገር ማየት እንድትችል ብዙ ሪስፖንሲቢሊቲዎች መውሰድ እንድትችል ይባላል ግን ስትራክቸር በደንብ እንድትማር ትልቅ ካምፓኒ ገብተ ማየት ጥሩ ነው እኔ ተቀመኝም ማለት HR ነው ኦፕሬሽን ማርኬቲንግ ምናምን ተስሏል ከዛ ወደ ላይ CEO አለች ሴት ነች ነበረች CEO አለች ዳይሬክተሮች አሉ ምናምን ከዛ ይሄ ነገር ራሱ እንዴት ነው ፈንክሽን የሚያደርገው ብለ ደግሞ ኩዌሽን ታረጋለ ከዛ በቃ ኦልሞስት አመቱ ሲያልቅ ወደ ቢዝነስ ዞር ያለው ማለት ነው ስለዚህ ቢዝነስ አድሚኒስትሬሽን ነው ማስተርስ ከኮምፒውተር ሳይንስ ጭራሽ ኮምፒውተር ሺፍት አረገ ባንድ አመት እና ያው ደግሞ ትረዳል አንዳንድ ነገር ኮምፒውተር ሳይንስ የግድ መማር ላይጠበቅብ ይችላል ለመስራት ብትፈልግ ያ ፕሮጀክት እየወሰድክ ምትሰራቸው ነገሮች አሁን የኛ ነው ሳይቶች አብዛኞቹን በዋናነት ራሴ ነኝ ዴቨሎፐር ያረኳቸው ምናምን የግድ መማር ላይኖርብ ይችላል እነዛኞቹን ግን የሆነ ያክል ፈለኳቸው በቃ ኢንተረስትድ ሆንኩኝ ከዛ ዲጂታል ማርኬቲንግ ላይ ሰራው ሪሰርቼንም ፎከስ ኤሪያም እሱ ነበር ማስተርስን ስትማር ቢዝነስ አድሚኒስትሬሽን ላይ ቢዝነስ አድሚኒስትሬሽን ላይ ማርኬቲንግ አለ ስፔሲፊካሊ ደግሞ ነው ፎከስ ዲጂታል ማርኬቲንግ ነበር እሱስ ኤክስፔክት እንዳደረግከው ነበር ቢዝነስ ማኔጅመንት ክላሶቹ በጣም ምን ሆነ መሰለ ይሄ ክላስ ግባ ምናምን አይነት ታይፕ እንትን የለውም ያርቀት ነበር አይ ትምርት ነው ቅዳሜ ነው ነው ግን የሚያስጨንቅ ሰው የለም አብዛኛውም የራሱ ስራ ያለው ነው ተቀጥሮ የሚሰራ ሰው ነው ምናምንና የግድ እየገባህና እየገባህ ተማር እንደዚህ ምንም ብሎ የሚያስጨንቅ የለም ማቴሪያል ይሰጣል ያው የራስ ኃላፊነት ነው ከዛ በኋላ ሶ እንደሱ ሲሆን በጣም አሪፍ ሆነ ማርኬቲንግ ላይ ለምሳሌ ከተሰጠን ማቴሪያል ውጪ ላይብረሪ ውስጥ ያሉ መጽሐፎች በሙሉ ሰብስቤ አንብቤያለሁ 3000 ምናምን ፔጅ ሰብስብ አድርጌ ለምን ተኩርስ ፊል ያሉት ነው? አዎ ማርኬቲንግ ኤሪያ ማርኬቲንግ ኤሪያ ያሉት እሺ በቃ ኢንተረስትድ ኮንክ ዝም ብለ ታነባለ ማለት ነው ሶ እሱ አሪፍ ሆነ ሰቅዬ የተመረኩት ኦኬ የዋንጫ ተሸላሚ ነበርኩ እዛ ከዛ ደግሞ እሱኛውን እየተማርኩ መሃል ላይ ቀደም ነግሬያቸዋለሁ ሚስቴ አንድ አመት ሲነሯ ነኝ እኔና እሷ ደግሞ ማስተርስ መማር ፈለገች ሶ የሆነ ቀን እሁድ ጠዋት ዝም ብላ ተነስታ በቃ ኒድ እስኪ ስኮላርሺፕ ፈተናለሁ እና ካለፍን እናገኛለን ምናምን ነገር አለች ሁለት ኮርስ ነበር የነበረው የአንዱ ቢዝነስ አድሚኒስትሬሽን ነው አንደኛው ደግሞ ፎሬን ኢንቨስትመንት ነው ሶ ቢዝነስ አድሚኒስትሬሽን እዛ እየተማርኩ ነው ኦሬዲ የት ነበር ፈተናው እዚሁ ነው አዲስ አበባ ዩኒቨርሲቲ አይ አይደለም ኦኬ እዚሁ ነው ሌላ አክሬዲትድ ሆኖ ነው እዚሁ ነው ስሙን ሜንሽን ማድረግ ሳልፈልግ ኦልራይት ኦኬ እና ፈተና ነበረው ሶ የቢዝነስ አድሚኒስትሬሽን እና ፎሬን ኢንቨስትመንት ብቻ ነው ያለው ቢዝነስ አድሚኒስትሬሽን ደግሞ ኦሬዲ እዛ እየተማርኩ ነው ሶስተኛው ይቅርብኝና ዝም ብዬ ይችኛው አልፈተም ብዬ በቃ ሶስቴ ዝም ብዬ አብሬያት ለመሄድ ነገር ነው ሄድኩት በቱታ ምናምን ሄድኩ ተፈተንኩ ምናምን ወጣው ረስቼዋለሁ የሆነ ቀን ተደወለልኝ ፉል ስኮላርሺፕ አግኝተናል ምናምን ተባልኩ በቃ ቀጠልኩት ያኛው ሁለቱንም አንድ ላይ ሁለቱንም አንድ ላይ የተማርኩት ምንድን ነው ፎሬን ኢንቨስትመንት ላይ የምትማሩት ፎሬን ኢንቨስትመንት በጣም ሰፊ ነው ኢትዮጵያ ውስጥ የለም ባይ ዘ ወይ ለዛ ነው የጠየቅኩት የለም በጣም ሰፊ ነው ስለ ፎሬን ማርኬት በሙሉ መታጠነው ፎሬን ካረንሲ አለ FDI የሚባል ነገር አለ ፎሬን ዳይሬክት ኢንቨስትመንት እነሱ ፖርትፎሊዮ አናሊሲስ አለ ኢንቨስትመንት ማኔጅመንት አለ ሰፊ ነው ያ ግን እዚህ ሀገር ምንም የለም ለአፕላይ ለማድረግ ብትፈልግ ራስህ ስራ ብዙ አይነት አፕላይ ለማድረግ ምን አይነት ነገር አለ መሰለ በራስህ መንቀሳቀስ ትችላለህ ላይክ ሰፋፊ አይ እንደ ኤጀንሲ ታይፕ ሆኖ ከፋፊ ኢንቨስትመንት ያላቸው ምናምን ማኔጅ መስራት ነው። አዎ ሪሰርች መስራት ይችላል ፖርትፎሊዮ ማኔጅ ማድረግ ይችላል ፎሬክስ አለ ፎሬክስ ትሬዲንግ ስራ እዛው ስተምረናል አዎ
በቃ እነዚህ እነዚህ ነገሮች አሉ። አሁን የተሻለ ኦፖርቹኒቲ የለም ግን በነዛ ዙሪያ? አሁን አሁን ይሻላል። አሁን ካፒታል ማርኬት ምናምን ስቶክ ማርኬት እነዛ ሁሉ ፋይናንሻል ማርኬት ውስጥ ነው ያሉት። አዎ እነሱ በሙሉ በቃ ኦልሞስት ፍሮንት ላይ ነው የምትሆነው። አሁንም አሁን ላይ ሳይሆን ከአመት ከምናምን በፊት ኢንቨስትመንት ቢሮ ስብሰባዎች ላይ ምናምን በጥሪ ነበር የምንጠራው። ትንሽ ሰው ነው ያለው አዘር የተማራችሁትም እናንተ ብቻ? በጣም ትንሽ ሰው ነው ያለው። እና ዝም ብለህ በጥሪ ትጠራለህ እና በዛ ልክ ነው ጥበቱ ማለት ነው። አሁን ግን ከዚህ በኋላ ኦብቪስሊ ካፒታል ማርኬቱም ይመጣል፣ ብሮከሮችም ይበዛሉ ምናምን መስፋቱ አይቀርም። ሶ አሁን ከማስተርስ ተምረህ ኢንሹራንስ ካምፓኒ ውስጥ ገብተህ ስራ ሰርተህ እንዴት ነው ኮንተንት ክሪኤተር የሆንኩ? አዎ ወደ ዩቲዩብ እንዴት ነው የመጣው? አዎ እኔ ምንድን ነው አንድ ሰው በቃ ሰው ነኝ ብዬ ነው ማስበው። ነው ሰው ነኝ ማለት እሱን አንክድምኛ። አይ አንዳንድ ሰው ምን አለ መሰለህ፣ ሰው ነህ ብሎ ማሰብ አይፈልግም፣ ኢንጂነር ነህ ብሎ ማሰብ ይፈልጋል። ኦኬ ዩ ካንት ቢ ኤኒቲንግ ኤልስ ማለት ነው። ከተማርከው ውጪ ምን መገመት አትችልም። በቃ አዎ የተማርከውን ባይሆን ብቻ የሆነ ስፔሲፊክ ቦክስ ውስጥ ሊከት ይፈልጋል። እንዲህ ቀለው ለራሱ መለካከት አዎ ስትጠራ እኔ አሁን ለምሳሌ ምንድን ነህ ምናምን፣ አሁን ፋሚሊ ውስጥ ዶክተሮች አሉ፣ እኛ ቤት ሲስተር ዶክተር ነች፣ ብራዘር ኢንጂነር ነው ምናምን ሲጠሩ ኢንጂነር ዶክተር ነው ይባላል። እኔን አይቶ ዩቱበር አቶ ሚያስ ገብቶ አይቶ ምን ልበሉ ልጅ የሆነ ፕሮፌሽን አለ አይደል? ሰው ይፈልጋል። ያው ሶሳይቲው ነው በዛ መልኩ ነው ስትራክቸር የተደረገ ነው። አዎ እና እኔ እንደዛ ስለማላስብ መሰራቸው ቢዝነሶች ነበሩ ወደ ሶሻል ሚዲያ ሳልመጣ ማለት ነው። ኦኬ ቲዩቶሪያል ኤጀንሲዎች፣ ኢንተሪየር ዲዛይን ካምፓኒ ነበረን፣ ኤችአር ማኔጅመንት አደረግበት ኤጀንሲ ነበረን፣ አካውንቲንግ የምንሰራበት ኤጀንሲ ነበረን። በጣም ሰፊ ነው፣ ብዙ ነገር ነው የምንሰራው። እና ሶ ለእነሱ እንደ ማርኬቲንግ ቱል ነው ሶሻል ሚዲያውን እኔ ሳስብ የነበረው። ሶ በፊትም ነው መጀመሪያ ስትጀምር ማለት ነው? አዎ መጀመሪያ ስትጀምር። ሶ ለምሳሌ ዳይናሚክ ቲዩቶሪያል ላይ ብዙ ጊዜ ኤግዛምፕል የምሰጠው ከብዙ ሰው ጋር አታችድ ስለሆነ ቢቱሲም ስለሆነ ከስታ ኮንሱመር ጋርም ስለሆነ ከብዙ ሰው ጋር ኦልሬዲ ሪሌት ያደርጋል። እንደ ኤግዛምፕል ብዙ ጊዜ የምሰጠው ለዛ ነው። ዳይናሚክ ቲዩቶሪያል ላይ ለምሳሌ ፌስቡክ ፔጅ ነበረ። ስለዚህ ፌስቡክ ፔጃችን እንደ ኦርጋኒክ ማርኬቲንግ ነው የምንጠቀመው። እሱን እያደረግን ግን ሰው ደግሞ ወዴት እየሄደ ይመጣል? ወደ ዩቲዩብም ቲክቶክም እየሰፉ ሲመጡ እዛም ላይ መግባት አለብን። እዛ ላይ ስገባ ዳይናሚክ ቲዩቶሪያል ኤጀንሲ የሚል ደግሞ ዩቲዩብ ቻናል ከፈትኩ። አሁን በእርግጠኝነት ዩቲዩበርስ ላይ ብዙ የሚያቀኝ ሰው ዳይናሚክ ላይ አያቀኝም። ዳይናሚክ ላይ የሚያቀኝና ደግሞ ዩቲዩበርስ ላይ ማያቀኝ ሰው ደግሞ ይኖራል። ትንሽ ሰብስክራይበር ነው ያለው አይደል ዳይናሚክ? አይ ቲንክ ኮምፔርድ ቱ የዋናው ቻናል ኦልሞስት 28 ሺህ እዛ አካባቢ ነው። ታዲያኛው እኮ 300 ሊደርስ ነው። ስንት ነው ያለው ይሄ? 280 ምናምን ደርሷል ነው? አይ 220 20 ብቻ ሜቢ አይ ነው ያለሽ እዛ አካባቢ ነው። ግን ቀድሞ የተጀመረ ያኛው ነው። ኦኬ ብዙ ኦዲየንስ ያለው ግን ይሄኛው ነው። ኦብቪስሊ ያው ማኒ ሪሌትድም ስለሆነ ምናምን ሶ ብቻ ወደ ኮንቴንት ክሬሽን እንዲመጣ ያደረገኝ ያ ነው። ኦርጋኒክ ማለት ምን ቢዝነሶቻችሁን ነበረ እናንተ አሁን በዛ ጊዜ ፎከስ አድርጋችሁ ማስተዋወቅ የምትፈልጉት? መጀመሪያ ላይ የቲዩቶሪያል ኤጀንሲው ቲዩቶሪያል ኤጀንሲ ነው፣ አስተማሪና ወላጅ ማገናኘት ነው። ኦኬ ሶ አሁንም አለ። ኢዝ ዛት ዮር ፈርስት ቢዝነስ የጀመርከው? አይደለም፣ ከሱ በፊት ሆም ኦፍ ኤሌክትሮኒክስ ይባል ነበር። ሆም ኦፍ ኤሌክትሮኒክስ? እሺ ኤሌክትሮኒክስ መሸጥ ነው። ኤሌክትሮኒክስ መሸጥ ነው፣ ግን እኔ አይደለሁም ሰፕላየሩ። ስቲል የሆነ ኮሚሽን ቤዝድ ታይፕ ነው። ኦኬ ሶ መሀል ላይ እንትን ማድረጋለን ከሰፕላየር ውስጥ ዴሊቨሪ ነው እኛ የምንሰራው። ኦኬ ፐርፌክት። ከሰፕላየር እንወስዳለን። ሶ እንደሱ አይነት ሀሳብ ውስጥ የገባሁት እንዴት ነው፣ ኢንሹራንስ ላይ እየሰራው ቆየሁኝና በቃ የሆነ ሰዓት እንደማያዋጣ ይገባል። ብትቆይ በዚህም እንደማቀጥል ለረዥም ሰዓት አዎ የትም አደርስም። በቃ ልድረስ ብትል አለቀኝ ናየት። በጣም ጸዴ አለቀ ነው የነበረኝ። በጣም ጸዴ ረዥም አመት የሰራ ነው ብዙ። አሁንም ድረስ የቢዝነስ ፕሪንሲፕሎችን ከሱ ነው ኮፒ ያደረኩት አሁንም ድረስ። እና እሱን ሳየው በቃ 25 አመት ሰርቷል፣ ማናጀር ነው፣ የተለየ ነገር አይደለም። ገባ? ስለዚህ እኔ ራሴን ከ25 አመት በኋላ ሳልኩት እዛ ጋር። እኔ ደግሞ እሱ መሆን አልፈልግም። ስለዚህ መልቀቂያ ሞላው ወጣው። ስወጣ ምንም ነገር አልነበረኝ። ቢዝነስ የለም። ምን ቢዝነስ? ምንም ነገር የለኝም። የስንት ወር ተቀማጭ ደሞዝ ነበር? ምንም የለኝም። ኦነስትሊ ነው ማወራኝ።
እንዴት አገኘ ማለት የሚቀርም ነገር የለም ማዩል ደሞዛችን ስትደምር በሰ 8300 ነው ጂሌ የሚደርስ እና ደብረዘይት ነው ስለሆነ እዚ ወጥቻለሁ በጣ ቤት ኪራይ አለብኝ ማለት አዎ ተመላልሼ በጣም ደክሞኛል በጣ 9 ወር ቆየው እዚ ገባው ከዛ ማስተርስ የመጀመሪያውን እየከፈልኩ ነው ማማረው ከዛ ቤት ኪራይ አለብኝ ማለት ደም ሶ እንደዛ ነው የሚያስለቅሶ ስቶሪ ወጣ አዎ በጣም መጥቷል ቺም ፓርት ወድ ነው ከነረጋል እና በጣም ዲዛስተርሊ ተቸግሬያለሁ ይወጣልኝ ማለት ወደ ፋሚሊ መመለስ አልፈልኩም ምክንያቱም ራሴ ወሰንከው ውሳኔ ነው አይ ይደብራል ልክም አይደለም ማለት ፍሪደሙ ፈልጌ ነው ካልከም ቻሌንጁ መጋፈጥ አለብህ ኤግዛክት እንደወንድ እንደማንኛውም ሰው ኦኬ ችግሩ መጋፈጥ አለብና ፌስ ለማድረግም ስለሆነ እዚ ሰፈር ነበርኩ እዚ ሰፈር ብዬ ሰፈራችሁን ተቀስኩት እንጂ ችግር የለም እዚው አካባቢ ነበርኩ ኢንሹራንስም እዚው ወንጌላይት ጋር ነበር መሰረው ኦኬ ቢሮዬም እዛ ነበር ቤቴም እዚው አካባቢ ነበር ብቻ ወጣው በቃ ሊትራሊ ቀኑ ሙሉ ቡና መጠጣት መጻፍ ማንበብ ነበር መሰረው ማለት ይቻላል ትምህርት እየተላለው ምናምን ሶ ምንም ኢንካም አልነበረኝ የሆነ ሰዓት ላይ 140 ብር ቀርቶኝ ያቀር አካውንት ይለኝ እና ደግሞ ምንም ሆፕ የምታረገው ነገር የለም እስኪ አስብ ግግም ያለ ማለት እና ምንም በቃ ጻጻጥ ዝም ብሎ ደዛ ነበርኩ ሶ ከዛ በኋላ ነው ይሄ ሆም ኦፍ ኤሌክትሮኒክስ የሚለውን ኦኬ አይዲያ አሰብኩት ኢንሹራንስ ቁጭዬ ኧረ እኔማ ምንም ሰራለሁ ምናምን ነገር እላለሁ ማለት እሰራለሁ ማለት ምንም ይምጣ ሰራለሁ ሳይሆን እችላለሁ ምናምን ምንም ይምጣ እችላለሁ ምናምን ነገር የሆነች ወጣ ብዬ ማተፍተፍ ብዬ የምታኖረኝም ምናምን አይከብደኝም ምናምን ልነበር ነው ሶ መጨረሻ ላይ ማለት አደረኩ ወሎ ሰፈር አካባቢ ሄድኩና ስልክ ቤቶች ማናገር ጀመርኩ ስልክ በጣም የሚሸጠው ስልክ ምንድነው ምናምን ከዛ ዋጋቸውን ንገሩኝ ገዢ ባመጣ 500 ብር ጨምሬ ብሸጥ እሺ ትልኛላችሁ ወይ ምናምን እንደዚህ አይነት ነገር ናይስ ተነጋገርን ብዙ ሱቅ ላይ ያናገርኩት በጣም ደስ የሚለው ብዙ ሱቅ ያናገርኩ ሲል ምን ይሆነ መጣ መሰለ አሪፍ ዋጋ ያገኘው መጣ የተሻለ ዋጋ አዎ በጣም ጸደይ የጨመርኩት አዎ ጸደይ ይሆነ መጣ ፌስቡክ ላይ ፖስት አደረጋለሁ ያኔ ማርኬት ፕሌስ አዲስ ነው ብዙ ሳይ አያቆ ፖስት የሚያደርግ ብዙ አልነበረ ማርኬት ፕሌስ ላይ ቴሌግራም ላይ በየግሩፑ በቃ ስፓም በስፓም ምናምን እያረኩ ይሆን ያክል ማግኘት ጀመርኩ ናይስ ሶ አፍተር ሰም ታይም ሆም ኦፍ ኤሌክትሮኒክስን ነበረ መጀመሪያ ላይ በደንብ ፕሮሞት እያረኩ ስንቀሳቀስ የነበረው ማለት ከዛ በኋላ ነው አይ ቲንክ አይ ኖው ኢት ጊቭ ዩ ላይክ ኦን ሶሻል ሚዲያ ምን እንደሆነ እንዴት ማርኬት እንደማድረግ እንደምትችል አይ ቲንክ ብዙ ሌሰን የሚሰጥ ይመስለኛል ከስክራች ምን የጀመርከው ፕሮፊት ማርጅን እንዴት እንደሚሰራ ምናምን አዎ እሱ ነገር በቃ ኢንሹራንስ ውስጥ ገባ ኦልሞስት ሁለት ወር አካባቢ እኔ በቃ ግራ ገብቶኝ ነበር ከናቹራል ሄድኩት ምንም ማቀው ነገር የለም በቃ ሲስተም ላይ አስገባት ይባላል ብዙ ሰው መሰለ ኩዌሽን አያረግም ፎርም አለ ዝም ብሎ መሙላት ነገር አድርጎ ያልፋል ምን ይያረግ እንደሆነ ፕሪሚየም ለምሳሌ ካልኩሌት ሲደረግ በካልኩሌተር በእጅ ነው የሚሰሩት እኔ ትንሽ ያቺ እንትሏ ስላለች ኤክሴል የነበሩት አይ ሲ++ ምናምን ትይ አስገብቻ በቃ በዚህ ተጠቀሙ ካልኩሌት ለማድረግ ቢያንስ ከዛ መኪና አይነት ይመርጡና ምናምን ያ በቃ ይሰጣቸዋል ፕሪሚየም በቃ አረ ሰራ ተብሎ ሄድ ኦፊስ ምናምን ተልኮ ይካበዳል ማለት ሶ ሷሷ ነገር እዛ ተመረያለ ይሄ ፕሮፊት ማርጂን ምናምን እንደሷ አይነት ኮንሰፕቶች ያ ማስተርሱም እየተማርኩ ስለነበረ ያ ያን ያንተራረ ግን ፕራክቲካል ግን እሱን ነው መሪል ሊወርዱ ስለታው ፕራክቲካል ማርኬቲንጉ አዎ በጣም ሜሴጅ እንዴት ነው መሄድ ያለበት ሰው ምን ስትለው ነው የሚቆመው ምናም ይባሉ ነገሮች ቃላት መረጣ አዛ ሪስፖንስ ስትመልስ ምን ብለ ነው መልሰው አዎ ከዛ በኋላ ቲዩቶሪያል ኤጀንሲ የመጣው ሶ ቲዩቶሪያል ቱቶሪንግ ኤጀንሲ ነው ወይስ ቲዩቶሪያል ኤጀንሲ ነው ማለት ቲዩቶሪያል ኤጀንሲ ከሆነ ዩ ክሬት ኮንተንት ቲዩቶሪያል ኮንተንቶችን ትሰራለህ ቱቶሪንግ ኤጀንሲ ከሆነ ግን አስተማሪዎችን አስጠኞችንና የሚያጠኑ ተማሪዎችን ማገናኘት ነው መሰለኝ የትኛው ያ እሱ ነው እሱን ክላሪፋይ ለማድረግ አዎ ካሁን ስራ ጋር ስለሚመሳሰል አዎ ገባኝ ሐሳቡ መጀመሪያ ላይም ትሬኒንግም አብሮ እንዲል ነው ኦኬ ቱቶሪንግ ኤን ትሬኒንግ ነበር እሺ ከዛ ትሬኒንጉ በአካል ምናምን የሚባለው እንትን በዛ ተው ነው እሱ በአካል ቢሆን ኦፊስ ተከራይ ተማ እንደሱ አይከብድም ሌክቸሪ ላይ አይደለም ምን ያለውት ሶ በፊት አስተማሪነት ትንሽ ሞክሬያለሁ ስኩል ኦፍ ቱሞሮ እና ጊብሰን ማትስ ቲቸር ነበርኩ እኔ መች ነው ግን እንዴት ነው ነገሩ እኔ አንዳንድ ላይን አፕ አያረግልኝ ታውቃለህ ሰው ታሪክ እንዴ መሰለኝ ነው ግቢ ያለን ሳንመረቅ
ከግቢ ወስደሉ አስተማሪ አው ገና ዲግሪ እየተማርክ መጨረሻ ላይ የቴምፖ ምናምን ሳንወስድ ምናምን አለ አይደለ እዛ ሰዓት ላይ ግቢ ይመጣሉ ኦኬ ትምህርት ቤቶቹ ኦኬ ሶስ ዱና ታስት ማስተማር ጀምራለ እዛ ኦ ማትስ ነበርም ታስተማር ማትስ ነበር ማስተማር አይ ሲ ስኩል ኦፍ ቱሞሮ ቀድሞ ጊብሰን ነው የጠራኝ ጊብሰን አንድ ወር አስተማርኩ አቆምኩ ነበረ ጊብሰን ከባድ ነው ባለፈው ብላል እንደዚያ ያለው ጊብሰን ከባድ ነው በጣም ከባድ ተማሪው ነው ከባድ ወይስ ትምህርት ቤቱ ነው አይ ስትራክቸሩ በጣም ከባድ ነው መስራት ምትችልበት አይነት አይደለም በጣም ዲማንዲንግ ነው በጣም ስትሪክት ነው በቃ ብዙ ነገር አለ ብቻ ያው ስማጥፋት እንደ ሌስ ናት ጌት ኢንቱ ዳት ነው አ ስማጥፋት እንደ ያው አንድ ወር ሰራው ወጣው እሺ ስኩል ኦፍ ቱሞሮ ጠራኝ እዛው ላይ እዛ ያለው ማለት ኦኬ ሶ ስኩል ኦፍ ቱሞሮ ደሞ ገባው ማለት ስኩል ኦፍ ቱሞሮ ገባው ስኩል ኦፍ ቱሞሮም አንድ ወር አስተማርኩ በቃ ህብረት ኢንሹራንስ ጠራኝ ኦኬ ህብረት ኢንሹራንስ ህብረት ገባው ያኔ ነው ኢንሹራንስ ሴሽን ያቺ ነች አይ ሲ እነዛ ጫጭሮች ስለሆኑ ያን ያለም ትራራሉ እነዚህኞቹ የጠሩን ገና ሳንመረቅ ቴምፖ ሳንወስድ ምናምን ነው ከግቢ ወስደው ኮኔክሽን አላቸው ምናምን ስራ ታገኛለህ ቶሎ አስተማሪ ኮንክ ሲምፕል ነው ወይዚ ማት ሳውን ስንመረቅ 12 ነው በስማ ትንሽ ናቸው ትንሽ ነ በቃ ቶፕ 5 ምናምን በቃ እርግጠኝ በርግጠኝ ደስ ትገባለህ የትምህርት ቤት ታገኛለህ ስራ እዛም ይቀርም ይኖራል ምናምን በቃ ሲምፕል ነበር ሶ እዛ ያለሁኝ ቲዩቶሪያል አለ ይሄ ማስጠናት ትችላለህ ቤት ለቤት ምናምን ስለዚህ ማት አስተማሪ ደሞ ኮንክ ሰፊ ድላል ማው ወላጂ ፈልጎ አዎ ወላጂ መጣም ያናገረ አንተ አዎ ሶ ኢንሹራንስ ሴድ ከዚ ኦሬዲ ያቸው ይድኳቸው ማስጠናቸው ልጆች ነበሩ እዚ ኢንሹራንስ የሚሰራ ታስጠና አስጠና ነበር ማታ ይወጣ አራይት አንዱም እዚ በደም መከራየት እንዳለብኝ እንት ያደረገኝ እሱ ነው ምክንያቱም ማታም ሽቺ ነው የሚሄዱ ከዛ ደብረዘይት ደሞ ይሄዳሉ ሁለት ሰዓት ምናምን ላይ ጨርሼ ቲዩቶሪያል ከዛ ደግሞ ደብረዘይት ይሄዳሉ አራት ሰዓት ከምናምን ነው የምገባው ለሊት መኪና መገኘቱ ራሱ ታምር አለች 60 ባስ ኦኬ አታስተውሰኝ ጎሮ ነው ተጠብቃት ይደር ከባድ አረ ጎሮ የለም ያን ጎሮ ባሮጊው እንዲ ወድሮ መንከ ተቃል ታፍ እና ስለዚህ እንደዛ ነበርና እነሱን ያስጠናው እንዴት ይሆናል ሰው ደሞ አሪፍ ይሆን ካየ ለሌላ ሶሪ ኮመንድ አዎ ሪኮመንድ ያረጋል ስለዚህ እንደሱ ሪኮመንድ ብናው የተረክ እየበዛ ሲሄድ ምን ማድረግ ጀመርኩ ታይም አይበቃኝም በቃ ማለት ከሆነ ሳብ በኋላ ትንሽ ጊዜ ነው ያለ ማታ ማታ ቀዳሚ ነች በቃ ያ ፊክስድ ሰዓት ነው 24 ሰዓቱን ብታስጠናላችሁ 24 ከዛ በላይ አ ልታልፋት ይችላል እነሱም ትምህርት ቤት ናቸው እንጂ ቀን ቀን ያ ማታውን ነው ሲሉ በቃ ስለዚህ ምን ማድረግ ጀመርኩ በቃ ማቃቸው ጓደኞቼን ግቢ ከኔ ጋር የተማሩ ጎበዝ ማትስ ፊዚክስ ሚስማሩናል እነሱን ያስገባው ኮሚሽን ቤዝድ አደረኩት ፓረንቶችም በቃ ኦሬዲ ዴ ትረስት ዩ ማለት ነው አው አዲስ ይጠይቁኝ ለምሳሌ አንድ ሳርቤት ማስጠናበት ነበር ከነሱ ጎረቤት ያሉ ጠየቁ ሲጠይቁኝ እኔ መቀጠል አልችልም ብዙ አለኝ ኦሬዲ ጂ ላይ ስለዚህ ግን ሪላያብል ሆነ እኔ ማምንበት ጓደኛ አለኝ ትክክል እሱ ልስጣቸዋል ከሱ ጋር ጨረስን ኒጎሼት አደረግን በአወርሊ ነበር የምትሰሩት አዎ ስለዚህ ከሱ ጋር ምንድን ነው ኒጎሼት ያደረጋችሁት ማለት ፔመንቱን እንዲሰጥ ኮሚሽኑን ለኔ እንዲከፍል ኦኬ ማለት እሱ ያስጠናል ማለት ሄዶ እኔ ጠቆምኩት ኮሚሽን ቤዝድ ነው ማለት እኮ አሁን አለ ጠቆምክበት ብቻ ነው ወይስ ከ አይ መንዝሊ የሚከፈለው ላይ ነው የምትወስደው የሚከፈለው ላይ ነው የምትወስደው 10% ነው የምትወስደው ችግር የለው እኔ ፋይናንሻል ነገር እንትን የለብኝ 25% ነው የምትወስደው አሬ 25 ነው የምትወስደው ግን ሙሉ ማኔጅመንት ነበር የምንሰራው ቲዩቶሪንግ ሙሉ ማኔጅመንት ማለት ነው አስተማሪ ቢቀር ባይመቻቸው ከተማሪ ጋር እንትን ባያረግ ትቀይርላቸዋል ኩዊክሊ ሁለት ሴሽን ብቻ የሚያልፍ ያ ሶስተኛ ሴሽን ላይ ሌላ አስተማሪ ይመደባል ኦኬ ሶ ይሄንን ሳስብ ምን ያሰብኩ ነበር መሰለህ ኦሬዲ ኤጀንሲ ቱቶሪንግ ኤጀንሲ በከፍት ይያልኩ ያሰብኩ አይምሮ ውስጥ ኦሬዲ ጽፍ ያለው ብራም ሰፈር ውስጥ ሁሉ ለጥፈ ይደብር ግን አልተሳካ ስልክ ማን አዎ ስለዚህ ወላይ ሲመጣ ልናገናኝ ማለት ነው ያ ሶ አግሪመንት አስተካክዬ 7 ፔጅ ምናምን በቃ ብቻ ሁሉ ነገር አልቋል ሶ ልክ እንደሱ ሲሆን ፌስቡክ ፔጅ ከፈትን ለክ ቱቶሪንግ ካምፓኒ አዎ በትክክል ከፈትን እዚህ ጋር ፍሪላንስ ኢትዮጵያ ላይ ፖስት አደረግን አስጠኝፈልጋለሁ ኦ ዳይናሚክ ብላችሁ ብትገባውን ፍሪላንስ ኢትዮጵያ ላይ ሶ ስፓም ነበር በፊት አስተማሪዎች እየፈለጋችሁ ነው አዎ አስተማሪ እንቀጥራለን ኦኬ ኦኬ እንፈትናለን እንቀጥራለን ከአንድ ጓደኛዬ ጋር ነበር ይሄኛው እንትን ምን ሰራው በቃ በደንብ መስራት ጀመርም ማለት በደንብ አስተማሪ እንይዛለን እጃችን ላይ ከዛ ማርኬቲንግ እንሰራለን
ወላይ ሲመጣ ግሩፕ አለን Telegram ግሩፕ ያስተማሪዎቹ እዚ ሰፈር ያለ አስተማሪ ምናምን ብለን ልካለን ማለት ኦኬ በቃ ስለዚህ አስተማሪ ነው ወላጅም ሳይስማማ ሲቀር ወይም ዲቀየረት ይፈልግ ማለት ይደውላል ወዲያው ነው አሁንም ግሩፕ አለን በቃ መላክ ነው ምንም እንትን የለው እነሱን ግን እናስገባ ኦሬዲ አግሪመንት አፈራርማ ምናምን ነው የሚገቡ ኦሪንቴሽን ሰጣ ምናምን ያ ሶ እሱ ጋር ነው ዳይናሚክ ቱቶሪያል የመጣው። ሶ ይሄኛው ፓርት በደንብ ሴትል እያደረገ ሲሄድ ነው ወደ ዩቲዩብ መጥቼ ደግሞ ዩቲዩብ ላይ ደግሞ ማርኬቲንጉን በደንብ ሶ ምን ነበር ማረገው በቃ ፎር ፍሪ አስጠናለሁ በቃ ቤት ለቤት ብትሄድም ታስጠናለህ አይደለ? ስለዚህ ሆነ ማት ቻፕተር ትውስትና በደንብ አስጠናለሁ ታስረዳለህ። ኦኬ ከዛ የማትሪክ ፈተናዎች ብዙ አሉ። ያ ማትሪክ በእኛ ምክንያት ያለፉ በጣም ብዙ ሰዎች አሉ። ሆነስትሊ ክረምት ላይ ምናምን በዙም ሁሉ እናረገው ነበር ፎር ፍሪ ያው ለማርኬቲንግ ማርኬቲንግ ነው ያው ፎር ፍሪ ይባላል ማርኬቲንግ አትበል እሺ የማርኬቲንግ ማርኬቲንግ ነው ሶ ግን አዲሽናል ደሞ ነገር ደሞ የሚፈልጉ ደሞ ካሉ ዋን ቱ ዋን ኮቺንግ ምናምን እንልክላቸዋለን ማለት አስተማሪ አብዛኞቹን ሴሽኖች ራሴ ነበርኩ የዩቲዩብ ላይ ያሉትን ኦኬ ራሴ ነኝ ሃንድል ማረገው አስተማሪ ግን ሲፈልጉ ያው እንልካለን ሶ እንደዛ ነበር ወደ አለ አይደል አሁንም ዳይናሚክ ቱቶሪንግ አለ ሶ አሁንም አስተማሪዎች አሏችሁ? አዎ አሁን ቅድም እንደነገርኩ ስትራክቸርድ ሆኖ ከላይ ጂኤም ኖሮት ዳይሬክተሮች ኖሮት ዲፓርትመንት ኖሮት 180 ምናምን አስጠኞች ኦን አቨሬጅ አሁን አንድ ሰው ስለሆነ የሚከፍለው ፐር ሊት ይልጅ ፐርሰንቱ ተናገርኩ ስትረብ ይከፍለው ከዛ አይ ሪል ዋን ነው ይከፍት ይሆናል ለራሱ ኢት ዲፔንድስ ከኬጂ እስከ ማስተርስ ነው እናስተር ኦኬ እስከ ማስተርስ ያጠናሉ ወይ በደንብ አይ ቲንክ ኬጂዎች ከብ ማስተርስ ማለት አልገባኝ ማስተርስ ተማሪ ታስጠናለህ ማስተርስ ተማሪ እናስጠናለን that's an insult why indeed that's an insult what do you mean እንዴት ማስተርስ ተማሪ ሆነ አስጠኝ የሚያስፈልገ ምን ማለት መሰለህ ምን you're mastering something what the fuck i don't see a problem ምን ማለት መሰለህ ማስተርስ የሚማረው ሰው አብዛኛው ሰው ዝም ብሎ ወረቀት ለመያዝ የሚማር አለ ዝም ብሎ ሌቭል አፕ ለማድረግ ኦኬ አለ አይደል corporate ladder ላይ ዝም ብሎ ይወጣ ለመቆየታ ግን ደግሞ መማር ደግሞ የሚፈልጋለ ማወቅ የሚፈልጋቸው የሆነ ነገር ማወቅ ይፈልግሷል ለምሳሌ MBA ላይ ያለ በርግጠኝነት ይሄን ሪሌት ያደርጋሉ quantitative analysis ይባል ኮርስ አለ quantitative analysis ሶሻል ላይ ያለ ሰው ቀላል አይደለም አንደርስታንድ ለማድረግ ማስተርስ ላይ ደግሞ ችግሩ ከኢንትሮዳክሽን ጀምሮ አይደለም የሚነግሩ ኦሬዲ ታቃለተ ታቃለተ ብሎ ስለሚገበት ብሎ ስላይድ ይሰጣል በቃ ትቶ ሄደ እቺን ነገር ማወቅ ይፈልጋል እሷን ነገር ማወቅ ያቺን ነገር ለማወቅ ራሱ ማጥናት ይችላል ማለት ዴይሊ ምናምን ግን ያ አይነት ግን የታይም ሌክቸር የለው ስራ ማለት ስራ ላይ ነው ያለው ሰውዬው ሶ የሆነ ቀዳሜን ወይ እሁድን ወስዶ ቱቶር ይፈልጋል አንድ የገባው ሰው ሁለት ሰዓት ይፈጅበት ይሻለዋል ብዙ ሳምንት ከመታገል ስለዚህ ሙሉ ነገር ይገባዋል ቢዝነሱም ላይ አፕላይ ማድረግ ይፈልጋል እንደዛ ይሶች አይ ሲ አይ ይገባኛል ግን ስቲል ያንተ እንትን ገብቶኛል ያንተ ይታ ማስተር ሶሎ ለማስተማር ማስተማር ሲኖርበት ጭራሽ አስተምሩኝ ይላል ትንሽ ሰው እንዳይመስል በጣም ብዙ ሰው የሚያጠራው ታዋክ በእውነት አይ ቲንክ ደም ከማስተርሶቹ ኬጂዎቹ የሚከብድ ይመስለኛል አዎ በከብደት ከስራ ያሉ ግሬዶች ከዝ አንደርስታንድ ያረጉም ቶሎ ብናል ያስቸግራሉ እንትንም ኢሞንትናቸውም እንደው ኢሞሽናቸውንም መቆጣጠር አለበት ማለት ሃንድል ማድረግ አለበት ሃንድሊንግ መልመድ አለበት ይሄኛው ፈልጎ ነው የመጣው ለማጥናት ያ ያ ፈልጎ የመጣ ሰውም አቀላል ነው ያኛው ስለያኛው ቤተሰብ አስክን ትልቆባቸው ነው ላይ ካላጠና ሙሉ ለሌሎች እንትና ተቸገሩም ግን አሁን ለምሳሌ ተማሪዎች አንዳንድ ቤተሰብ ይፈልግና ተማሪው ግን ላይ ይፈልግ ይችላል አው ብዙ ጊዜ ሰው ዲኑ ዲል የሚያርጉት እንደዛ ሲሆን አስጠኞች ምናም አው አሁን በጣም ትልቅ ችግርኛ ሀገር አስተማሪ ድርቅ ነው ድርቅ ሰብል አይደለም አ ድርቅ ያለ አስተማሪ አለ ሙዝዝ ያለ አው እንደዛ መሆን የለም አውቀናቸው መጣ ታይ ፎቶአቸው ስላይድ ሹ ጀምሮ እንደዛ መሆን የለበትም አስተማሪ ልጅ ነው ደሞ መሆን ያለበት አስተማሪ ኦኬ በቃ ካንተ ትንሽ ስቴፕ ከፍ ያለ ነው መሆን ያለበት ሪሌት ማድረግ የሚችል አሁን ክላስ ውስጥ ከተማሪ ተማሪ ያለው ቫይብ ምን አይነት ነው የሚለው ራሱ መረዳት አለበት ገባ አሁን ኤደሩ የነቱ ፓክ ዘፈን ምናምን እንትን የሚል አስተማሪ አሁን አይሄድም አሁን ካለው ተማሪ ጋር አትሊስት የሆነ ሪሌት በቃ ቢያንስ ሪሌት ማድረግ አለበት እንደሱ ከሆነ እንዴት ይሆናል መሰለ እንዳስጠኝ ብቻ ሳይሆን እንደ ፍሬንድም ነው የሚያያቸው ስለዚህ they're willing to open up በጣም አልገባኝም ለማለት ይቀላል በጣም ሲምፕል
ሶ እሱን አፕሮች ምን ከተለው ኢቭን ስክሪኒንጎቻችን ላይ ለቲቶሮቻችን ለአስጠኞቻችን ትሬኒንጎቻችን ላይ ማሉ እንደዚህ አይነት ነገሮች ኦኬ ሶ እንዴት ነው ኮፕ አፕ ማድረግ ያለብህ አሁን ካለው ተማሪ ጋር ሚለው አዎ በጣም ወሳኝ ነው ታዲያ ስንት አስተንትኖች አሏቸው አሁን 186 የሚያስጠኑ አብዙ ነው አዎ አንድ አስተማሪ ሚኒመም 3 ተማሪ ነው ተማሪ መያዝ ይችላል አለበት ኦኬ ሌላ ሃይራ እናረጋግም 3 ካለ ያዘ አይ ሲ አይ ሲ ስለዚህ እዛ ያሉት ባይዜ በጣም ብዙ ገንዘብ የሚሰሩ አስተኞች አሉ በሰዓት ኦን አቨሬጅ ስንት ይከፈላል አንድ አስተኞ ኢት ዲፔንድስ እንደ የናንተ አለ ክላሱ ከዛ እናንተ ብቻ አትመስሉኝም አገሪቱ ውስጥ ያለው ብዙ ሊኖር ይችላል እንደዚህ አይነት ስራ የሚሰሩ ሶ አንተ ማርኬቱ ላይ ስላለ ኦን አቨሬጅ ስንት ነው የሚከፈለው አንድ አስተኞ ኢት ዲፔንድስ እንደ የእንትኑ ይለያያል range range አለ fixed priceም አለን ለየግሬዱ ኦኬ ግን በቃ minimum 250 በሰዓት አዎ ኦኬ አዎ እስከ 1200 ድረስ ይደርሳል 1200 በሰዓት ምንድነው የሚሰሩት እነሱ አሁን exceptional subject የሚፈልጉ አሉ እዚህ ብዙ የሌለ እዚህ ምናምን type ለምሳሌ french መማር የሚፈልጉ በprivate የቶፍል ኤግዛም ብቻ ማጥና የሚፈልጉ ምናምን አሉ። አዎ እነሱ አይነት ሲሆን ረጅም ሰዓትም አይደለም የሚያጠኑት ከአመት አመትም አይደለም የሚያጠኑት የተወሰነ ጊዜ ነው ግን ያው ፔመንቱም ፕሪሚየም ነው። አስተማሪም ቶሎ አታገኝም ባይ አንተ እንደናንተ ይከብዳችሁ እዛ ፊልድ ላይ በጣም ሬር የሆነ ነገር ስጠየቅ ራስዎ ኮምፒተንሲውንስ እንዴት ቼክ ታደርጋለህ? መጀመሪያ ላይ በጣም ከባድ ነበር ማግኘት ራስዎ ወላጅ ይመጣል ፈልግ ያልጣው ምናምን ፈረንሳይኛ አስጠኝ ምናምን ብላ ትደውላለች አንተ እጅ ላይ የለኝም አትልም ኤጀንሲ ነህ አለ ፈልግ ያለ you need to find it አውራ ማግኘት አለብህ ስለዚህ በቃ ትፈልጋለህ ኮምፒተንሲያቸው እንዴት ሜጀር ታደርጋለህ ነው አይ ቲንክ አባዱ ፓርት ነው አዎ እንደዚህ አይነት ሳብጀክቶች ይሆኑ አዎ እንደዚህ አይነት ፈተናዎች እናዘጋጃለን ቀድመን ኦኬ ማለት እኛ መልሱን ባናቀም መልሱ የተዘጋጀ ኦንላይን ያለ ፈተና ነው እንደዚህ አይነት እናደርገው በቃ ያላ ማራጭ እሱ ብቻ ነው ባይ ዘ ዌይ ከሳብጀክት ማተር በላይ ሃየር ስናረክ ፐርሰናሊ ስለሆነ የሚገናኙት ፐርሰናሊቲ በጣም ካራክተርን በጣም ፈተና ማለት መወራት የማይችሉ ስቶሪዎች አፕን ያደርጋሉ ማውራት ማልችላቸው ማለት ነው ማውራት የምችሉ ነገር አጎክተንማ እንደዚህ ነው ከባድ ነው ያው ፐርሰናሊ ነው ከልጅ ጋር ነው የምትገናኘው ከባድ ፓርት ነው ከባድ ነው እና እሱ ማኔጅ ማድረግ በጣም ከባድ ነው አሉ የከሰብጀክት ማታሩ በላይ የሚያሰጉ ማለት ነው ኢንሹራንስ ሊያስፈልገው ይችላል ኢራሱ አዎ በጣም ፊዚካል እንትን የጀመሩ ሰዎች ምናምን ይሉ እሱ ጋር ይደረሰ የለም እስካው there are stories ግን out there ምናምን አዎ ብዙ ይወራል እኛ ጋር አልገጠመንም ግን even same sex ምናምን ማለት አሁን ብዙ ጊዜ ስንመድብ አሁን ለሴት አስጠኝ ሴት ነው የምንመድበው ያ ነው የሚመደበው ወላጁ አይ ችግር የለውም ምናምን ብሎ ድርቅ ካላለ በስተቀር እንደዛ ነው የምናደርገው ችግር ግን ስቲል እሱኛውም አለ ታፍ አፕን ያረጋ ታፍ ነው ሶ ምን ላክ መላክን ላክ ግራ ገባ ያ እሱ በጣም ወንድ ይሻላል እንዴ አዎ እና መልክ ይሻላል አለ ኢቭን ሌሎች ጋር ደግሞ ምን ሰማቸው ደግሞ ሌላ ከባባር እንትኖችም አሉ ያ አይ አስ ፕራይቬት አስጠኞች ጋር ቢከሰት የሚገጭ ብዙ ነገር ሊሀፕል ያልቻል እና እሱንም እንደ ኃላፊነት መውሰድ ራሱ በጣም አዎ እኛ ምንድን ነው የምናደርገው ሪስክ በተቻለ መጠን እንትን ለማድረግ እኛ ለማስጠናት ነው የምመጣው ሶ አትሊስት ጋርዲያን ያስፈልጋል አብሮ በቃ ማለት አሁን ዲሽ ሊሰራ ይመጣ አንድ ሰው ዝም ብለህ ቤቱን ትታትሄድም የሆነ ሰው ቆመ ያስ እንትን ይላል መጣ የሚል ስለዚህ አትሊስት ዝም ብሎ ቫይቡን ያይ የሆነ ሰው ያስፈልጋል በቃ ለዛ ብለን ነው አግሪመንትም ላይ ያለው ትክክል ሶ እንደሱ ነው የምናደርገው እኛ ሪስፖንሲቢሊቲውንም ሼር ለማድረግ ምክንያቱም ሰውን ተቆጣጥራ አይችልም ግድ ነው ኦኬ ከዛ ይሄንን ቢዝነስ ኦቶሜት አደረከው የራስ ማናጀር ኦኬ what the weirdest subject so አስጠኑኛለሁ ብዙ የለም so already የተለመዱ ናቸው በብዛት የሚመጡ ማለት የተለመዱ አንዳንዴ ማለት የሚጠይቁንም አታውቀው ነገር አለ እኛ ራሳችን ማናውቀው ግን ያ ጉግል አድርገ ኦኬ እንት ማለት ነው እንዴ ብራም ብለም ተዘጋጅባቸው አሉ ያ እንጂ weird subject ብዙ ኦኬ ምንድን ነበር አንሰለ ጥያቄ ወይ አሁን ሶ በቃ በዚህኛው አድርገህ ያው ኦቶሜትድ ሆነ
ኦቶሜትድ ሆነ ቢዝነሱ ከዛ ራሱን ችሎ እንቀሳቀሳል። ከዛ በኋላ ግን በዚህ ምክንያት ዩቲዩብ ጀምራል። ሶ እሱም እንደ ቢዝነስ እያደገ ይሄደ ነው። ግን ፕሮፋይል ላይ ሳይ ከሀያ ቢዝነስ በላዮች ነበሩ ይላል። እና ቢፎር ዊ ጃምፕ ኢንቱ ወደ ዩቲዩብ ፉሊ ከመግባታችን በፊት ምን ምን ቢዝነሶች ነበሩ? ሁሉም አሉ ወይ? ተቋረጡ ወይ? ለምን ተቋረጡ? ባንች ኦፍ ኳስቸንስ። ያ ሁሉም የሉም። ሁሉም የሉም ማለት ሁሉም የሉም ሳይሆን ሁሉም አሁንም ኤግዚስት እያደረጉ አይደለም። አንዳንዶች አሉ አሁንም እየሰሩ ያሉ። እኛ ሀገር ብቻ አይደለም፣ አጠቃላይ ስለ ቢዝነስ ሲወራ ሰው የሚመስለው እንደ ተቃለ ቢዝነስ ፎሬቨር ኤግዚስት የሚያደርግ ይመስለናል። እንደዛ አይደለም። ዋይዝ ኮንክ ኤግዚት ስትራቴጂም ሊኖር ይገባል። ትራንዚሽንም የምታስብበትም ነገር ሊኖር ይገባል። ትራንዚሽን አለም ነገር አርገ ልታስብ ትችላለ። ሶ እነሱን ሜንሽን አድርጊያቸዋል የሆነ ቪዲዮ ላይ በደንብ አሉ ሙሉ ሊስቱ። ኢቨን ሰዎችንም ምን ልጀምር፣ አሁን ብዙ ሰው ምን ልጀምር ግራ ይገባዋላ። መጀመር ሲምፕል በጣም አሁን እዚህ ጋር መጀመር እንችላለን። እኛ የሚገርም ቢዝነስ መጀመር እንችላለን ዊዝ ኖ ካፒታል። ኖ ካፒታል ማለት አሁን ያለን ሪሶርስ እንጠቀማለን፣ ግን ምንም ሌላ ተጨማሪ ፈንድ ሳናገኝ የሚገርም ስታርታፕ መጀመር ይቻላል ብዬ አስባለሁ፣ አምናለሁ። እንደዛም ነው የጀመርኳቸው። ሶ ሆም ኦፍ ኤሌክትሮኒክስ ከሆነ ሰዓት በኋላ ኢንቬንቶሪ ሁሉ ኮሌክት ማድረግ ጀመር። ቲቪ ምናምን ደረጃ ድረስ ደረሰ። የተቀያየረ ማለት ትርፉ ሪተርኑ እየመጣ ቲቶሪያል ኤጀንሲው አሁን እንደነገርኩ ነው። ራሱን ችሎ ሄደ። ኢንቴሪየር ዲዛይን አሁን ይሄ ነው ሌላውን ከፍተኛ ጥያቄ የሚያስነሳው። እንዴት ነው ወደ ኢንቴሪየር ዲዛይን ለመግባት የተማርካቸው ፊልዶች የሉም ወይስ ዲጁ ፓርትነር ብትሰማን? አዎ ነበር፣ ፓርትነር ነበር። ግን መሰለ አንዳንድ ነገር ለምን ይህን ካልሆንክ ብሎ ማን ነው ለምንድን ነው እንትን ብለው መሆን አለብህ የለብህም ሳይሆን መሰለ ሙያው እንትን ይጠይቃል። የራሱ የሆነ ትምህርቶችና የራሱ የሆነ እውቀቶች ይጠይቃል አይደል? እዚህ እዛ ፊልድ ውስጥ ገብተህ እኮ በፓሽን ብቻ ዩ ማይት ቢ ሰክሰስፉል። ግን እንዴት ነው ያንንም ለመሞከር ይሄኛውንም ለመሞከር ስትል ዋትስ ዘ ስቴት ኦፍ ማይንድ አት ዩር ኤንድ የሚለው? ኢንቴሪየር ዲዛይን እኮ ያልነበርኩ የምሰራው። ኦኬ ምንድን ነው ታዲያ አንተ ሮል? እኔ አሁን የገባኝ ምንድን ነው ሀው ቱ ስታርት አን ኤጀንሲ የሚለው ኮንሰፕት በጣም ሲምፕል እንደሆነና አይ ኖ ሀው ቱ ጌት ክላይንት፣ አይ ኖ ሀው ቱ ጌት ፕሮፌሽናልስ፣ ዩ ኖ ሀው ቱ ማርኬት። በቃ ስለዚህ እሱ መሀል ላይ ሆኜ ስራው ሌላ ሰው መስራት ይችላል ማድረግ ይችላል። አውትሶርሲንግ ነው። ሶ ዛ ወዝ ኬዝ። ቢዝነሶቹንም ስናገርም ያ ነው። ሌላኛው ማኔጅመንት ነው ብዙ ሰው የሚከብደው። ማኔጅመንት ማለት ቢዝነሱን ማኔጅ ማድረግ ብቻ ሳይሆን ከዛ በኋላ ዴሊጌት እያደረክም እየወጣህ አንተ ደግሞ ሌላ ነገር ላይ የምገባበት ራስህንም ማኔጅ ማድረግ ነው ብዙ ሰው የሚከብደው። ሶ እንደሱ አይነት ነገሮች ላይ ክሊር የሆነ ማይንድ ሴት ካለ ኢትስ ቬሪ ሲምፕል፣ በጣም ቀላል። ሶ ክላይንት ይመጣል፣ እኛ ፕሮፌሽናል እናገኛለን። ማርኬቲንግ ነው የምሰራው፣ ኮሚሽን ቤዝድ ነገር ነው የምሰራው። ሶ ለፕሮፌሽናሎቹም በጣም አሪፍ ገቢ ነው የምንሰጠው። ኦነስትሊ በጣም አሪፍ ገቢ ሁሉም ላይ። እኛም ደግሞ ኮሚሽንም ብትሆን 25%ም 20%ም ቢሆን ከብዙ ስለምናገኘው ጥሩ ይሆንላል። እሱ ነው አፕሮቹ። ክሊር አፕ የተደረገ ይመስለኛል። በፓርትነርሺፕ መስራት መቻል አንተ ያራል ያለህን ስትሬንግዝ እና ዊክነስ ታውቃለህ። ስለዚህ እነዛን ስትሬንግዝ እና ዊክነሶችን ዊክነስ ቦታ ላይ ያለው ላይ ሪፕሌስ ሳምባዲ ዳት ፕሌስ አንተ ማቋቋም ትችላለህ። ካምፓኒዎች ዩ ካን ፋይንድ ፒፕል። ፎቶግራፊም እንሰራ ነበር። ፋቢለስ ፎቶግራፊ አለ አሁንም ፌስቡክም ላይ ኢንስታግራም ላይ ማየት ይቻላል። ሰርጎችን ኢቨንቶች ምናምን አንድ ልናደርግ ነበር። እሱኛውን አሁን ከአንድ ጓደኛዬ ጋር ግቢ ከነበረ እሱ ካሜራማን ነው። ሶ ከሱ ጋር ነበር የምንሰራው። ሶ እኔ ማድረገው እንደነገርኳችሁ ነው። አሁን ማርኬቲንጉን ነው ከዛ በኋላ መስጠት ነው። ሶ እንደሱ ነው ቢዝነሶቹ እየተሰሩ የመጡት ማለት ነው። ከዛ ወደ ዩቲዩብ ገባ። መቼ ነው ዩቲዩበርስ የተጀመረው? ምንድን ነው ላ ዩቲዩበርስ? ያ አሁንም ዩቲዩበርስም እኔ አይደለሁም እንዳትል አይ ኢትስ ላይክ ማርኬቲንግ ነበረ መጀመሪያ ላይ። ያ መጀመሪያ ብትሄዱ ራሱ አሁን ብዙ ሰው አሁን እዚህ ሀገር ኦንላይን ኮርስ በስተዋል፣ ኦንላይን አካዳሚዎች በስተዋል ምናምን ይባላል። ዳይናሚክ ቶሪያል ላይ ምን ሀፕን አረገ? ኮቪድ መጣ። ኮቪድ ሲመጣ
ሙሉ በሙሉ ነው የተቋረጠብን። 72 አስጠኝ ነበር ይቻልም ማለት አዎ 72 አስጠኝ ነበር። በዛ ሰዓት እኔ ራሴን ማኔጅ ማድረገው ገና ማለት በደንብ የቆመ አይደለም። 72 አስጠኝ ነበር ኮምፕሊትሊ ነው ቆመ። ትምህርት ቆመ፣ ሳኞለት ነው ቆመ፣ በቃ ሙሉ በሙሉ ቆመ። ሶ የሆነ ነገር ማሰብ ነበረብኝ። ቲቶር የሚሰጡ ኤጀንሲዎች ብዙ አልነበሩ አሉ ነበር በጣም የቆየ ግን በጣም ትራዲሽናል ነው የሚከተሉት እንትን ኤጀንሲም አይደለም ጀስት ግሩፕ ኦፍ ፍሬንድስ ራሳቸው ይሄዱ ምናምን ነገር ሶ እኔ ምን አደረኩኝ የፈጠነ ኦንላይን ላይ መጀመር አለብን ያ ሶ ዙም ላይ ጀመርን ዙም አለ ፌስቡክ ላይ ገብተው ቢያዩት አለ ኦኬ ዙም ክላሶች ተጠጡ ነበር አዎ ሶ ሁሉም ተማሪዎች ነው የሚገቡት ወይስ ዋን ኦን ዋን ነው የሚሆነው ሁሉም ተማሪ የሚገባው ግን ማክሲመም 12 ተማሪ ያደረገው ኦኬ ከዛ የአንድ ሰዓት የነበረውን ለአንድ ሰዓት ይከፍሉ የነበረውን በዛው ክፍያ የሁለት ሰዓት ነው እንሰጣቸው ኦኬ ሞር ታይም አንድ ሰዓት ፍሪ ነው ማለት ነው እንሰጣቸው ተማሪም ይበዛል ያው ለጥያቄና መልስም ግን አስተማሪውም ይጠቀማል ምክንያቱም በአንድ ሰዓት ያገኛት የነበረው አሁን በ12 ሰው ነው የሚያገኘው ለኛም ጥሩ ሆነ ሶ ኢት ዋዝ ጉድ ኦንላይን ላይ ዘ ፈርስት ቱቶሪንግ ኢትዮጵያ ውስጥ ብዙ ሰውም አዳፕት አደረገው? አዎ ወዲያውኑ የነበሩንን ነው ተማሪዎች ክላይንት ስለነበሩ አዎ 50 ምናምን ወዲያው ገቡ 54 አካባቢ አክቹሊ ኦፕሽንም የለውም ህዝቡ በቃ ቤት ቁጭ ነው ብለት ሲባል ለግዴታ ኢንተርኔትም ቢሆን ያስቀባል አዎ የትምህርት ቤቶች በቃ ሱት ቶሎ ተገለበጠ ናይስ ሶ ያኛው ደግሞ ኤሪያ ላይ አይኔ እንትን አለ ኦንላይን ተሻላል ለካ አዎ ኦንላይን ቱቶርም ትሬኒንግም ምንም ቢዘጋጅ የሆነ ነገር ሊሆን ይችላል ማለት ነው። ሶ አሁንም ማርኬቲንግን እኔ ማምነው ማስተዋቂያ ማስነገር አይደለም መሆን ያለበት ፎር ፍሪ መስጠት። ፎር ፍሪ መስጠት ሲባል የሆነ ያክል አቅመ ሰውና ሌላውን አስቀርበት ማለት አይደለም። ሰልፊሽ መሆን የለበትም። ስጠው በቃ ሙሉ በሙሉ ኤክስትራ ማይል ግን መሄድ ፈልጋለሁ ካንተ ጋር ካለ ይምጣ። ኦኬ ኢት ሹድ ቢ ላይክ ዛት እንደዛ ነው ማስበው። ለምሳሌ ግሬድ 9 ዩኒት 1 ሳስተምር ዩኒት 1ን ግጥም አርጌ ነው ማስተምር። ከዛ 2 3 ምናምን እፈልጋለሁ አይ 2ንም ግጥም አርጌ እሰጣለሁ ግን 1 ላይም ቢሆን ፐርሰናሊ ካንተ ደሞ መማር ፈልጋለሁ ካለኝ ደን ዛጋብ አስከፍላለሁ። ሶ ኢቲቨርስ ላይም እሱ ነበር ሐሳቡ። ኦኬ ሶ አፖርክ ላይ ገባ ወጣ ይያልኩ ግራፊክስ ሰራለሁ የሆነ ነገሮች ሰራለሁ ቪዲዮ ኤዲቲንግ የሆነ አክር ሰራለሁ። ሶ የአንግሊየር አካዳሚ የሚባል የኦንላይን ኮርስ ፕላትፎርም አለ። ሶ እሱኛውን ፕላትፎርም ገና ሳይጀመር ነው እንግዲህ ያንግ ሚሊየነር አካዳሚ ያ ገና ሳይጀመር ኢትዩበርስ ላይ እሱኛውን ፕሮሞት ለማድረግ ነው ሐሳቤ ማለት ነው። ኦኬ ካዳ አካዳሚውን አዎ ኦኬ ሶ ፎር ፍሪ ኮርሶችን ዴሊቨር ማድረግ ነው ማለት ነው። ስለዚህ ከየትኛው ጀመርን ያው ገንዘብ ሪሌትድ የሆነ ነገር ብቻ የምንሰራው ትምህርት ቤት የሚያገኙትን ነገር ድጋሚ ማስተማር ፖይንት የለውም። እሱ ያው ዳይናሚክ ቱቶሪያል ሊጨርሰው እዛው። ይሄኛውን ሳይድ ደግሞ ኢቲቨርስ ላይ እንሰራለን አልኩኝ። ሶ መጀመሪያ የሰራ ነው የፉል ኮርስ ድሮፕ ሺፒንግ ነው። ከዛ በኋላ አፕወርክ ነው። ሁለቱም ፕሬዘንት የተደረገው በያንግ ሚሊየነር አካዳሚ ነው። ያንግ ሚሊየነር አካዳሚ ያ ሶ የኛ ሁለቱም ፕላትፎርም የኛ ቢሆንም ፕሬዘንቱን ግን ያደረጉት ያንግ ሚሊየነር አካዳሚ ነው ማለት ፕሬዘንት ያደረገው። ሶ ኤክስትራ ማይል ሄዶ ኖ ድሮፕ ሺፒንግ ላይ ዋን ቱ ዋን ሜንቶርሺፕ ፈልጋለሁ ገባ ኢትስ ኖት ኢንፎርሜሽን ኢንፎርሜሽኑ ሳይሆን ዋን ቱ ዋን ሜንቶርሺፕ ፈልጋለሁ ከእናንተ ጋር ጊዜ ማሳለፍ ፈልጋለሁ የሚል ሰው ካንጆይንት አካዳሚ ማለት ነው። ኦኬ ሶ ኢቲቨርስም የመጣው በዛ ነበር ፎር ፍሪ ነገሮችን ዴሊቨር ለማድረግ ማለት ነው። ያ ሶ ኦልሞስት 11 ወር 12 ወር ያልፈዋል አሁን ሐሳቡ ያ ነበር። ፋይናንሻል ፍሪደም ሪሌትድ የሆኑ ነገሮች ኦንላይን ላይ ያሉ ከገንዘብ ጋር ሪሌትድ የሆኑ ነገሮች ዲጂታል ማርኬቲንግ ላይ ያሉ ነገሮችን ምናምን ማስተማር። ኦኬ እንመጣለን ወደ ኮርሶቹ ግን ያ ምንድነው ያንተን ዩቲዩብ ከሌሎች ዩቲዩብ የኢትዮጵያ ዩቲዩብ ቻናሎች ስፔሲፊክሊ ለዩቲዩብ እንደዚህ ቡም እንዲያደርግ ያደረገው ስፔሻሊ when it's not entertainment ያልሆነ ኮንተንት ኦር ፊልም ሳይሆን ድራማ ሳይሆን ኦር ሙዚቃ እንኳን ሳይሆን ለምንድነው እንደዚህ ሊያድግ ይቻሉ? ያ ጥሩ ጥያቄ ነው። ለምሳሌ የነበሩ ቻናሎች ነበሩ አሁን it was the first one አይደለም አልነበረ ነበሩ ቻናሎች አይ ግን ግን
ለምን ቡም አረገ ነው ያንተ ፍጥነቱ ምንም ነው የጠየቀኝ? አዎ ፍጥነቱ ምንድነው ችግሩ? እኔ የሚመስለኝ መጀመሪያ መሳስብ የነበረው ሰው ከቻናሎቹ ቀድሟል ነገር ቀድሟቸዋል በቃ ማለት አሁን ለምሳሌ ስለ ዩቲዩብ ሲያስተምር ማጥቶ ዩቲዩብ ላይ የሰው ዘፈን አትጠቀሙ ምናምን በቃ ይሄን ያቃል ማለት ዩቲዩብ መጀመር የሚፈልግ ሰው ያቃል ይሄን ምንም ብትነግረው አትነግረው ስለዚህ ይሰለቻል ይወሳል በቃ ዝም ብሎ ቦሪንግ የሆነ ኢንፎርሜሽን አፕሊካብል ያልሆነ ፕራክቲካል ያልሆነ ነገር ነው የሚሆነው ሶ እኔ ሳስብ መጀመሪያም ከመጀመሪያም ጀምሮ ያሰብኩት ምንድነው ፕራክቲካል የሆነ ነገር ማስተማር ያለብኝ ክሊክ አርጉ ቆረ ክሊክ ይያደረኩ እንት ላይ ገብተ መስራት ትችላለ ሳይሆን ሾው ሚ ሃው እሱን አሳየኝ ሶ እሱን በትክክል ዴሊቨር ያረክ ከሄድክ ሰው ትክክለኛ ፕራክቲካል ኖሌጅ ይፈልጋል ብዬ አስባለሁ ሶ እሱ ይመስለኛል ትልቁ ዲፈረንስ ከነበሩት ከዛ በኋላ ባይዘይ ሌሎችም ቻናሎች አሪፍ ሆኗል honestly yeah እንጂ የተለየ ነገር ያደረኩ ነገር የለም do you think it's በቃ ኮንተንቱ አሁን ያልከውን ይዘት ይዞ ስለመጣ ነው እንጂ ምንም ሌላ ነገር የለውም ብለ ታስባለ ለምን መሰለ ለምሳሌ ድሮፕ ሺፒንግ ላይ ምንም ቪዲዮ አልተሰራም ነበር ሪሰራ አፕወርክ ላይ ገንዘብ ይሰራል ወይም አፕወርክ ላይ እንደዚህ ፖድካስት አለ እንጂ አፕወርክ ላይ ከመጀመሪያው ጀምሮ ሳይን አፕ አድርጎ ስራ እስከማግኘት ድረስ ቪዲዮ የለም ቪዲዮ ኤዲቲንግ ላይ አሁንም ድረስ በዛች አጭር ደቂቃ ውስጥ ከመጀመሪያ እስከ መጨረሻ የሚያሳይ ቪዲዮ የለም ሶ እነዚህ ፕራክቲካል ነገሮች ናቸው በቃ ገባ ሰው የሰለቸው ሰው ትችላለህ ገንዘብ ታመጣለህ ና የተባለ ሰው ምርር ብሎስ ፕራክቲካሊቲ እየፈለገ ያለ ሰው ይሄው በቃ ይሄን አርግ ካልከው ከዚህ በላይ ምንም ሊፈልግ አይችልም ሶ ቫልዩ ዴሊቨር ማድረግ ነው ዩኒክ እንትኑ ብዬ ማስበው እንዴት ነው የምትመርጣቸው ቶፒኮችን production mute ወይም ለtutorial mute topics ስትመርጥ is it based on የማህበረሰቡ demand is it based on like trendy ያደረገ ያለ ነገር maybe on forex trend የሚያደርግ ሆነ is that በእንደዛ መልኩ ነው አንተ እንትምታደርገው is how do you pick ምን አይነት subject መማር እንዳለባችሁ ሰዎች እኔ ያው ብራግ ማረግ አይሆንብኝና trend follower ሳይሆን setter ነኝ ብዬ ማስበው እሺ trend setter ነኝ ይሁንሽ ላይክ መሰል አሁን አፖርክ ስትል if you are the first one ከዛ ሌላ ሁሉም አፖርክ ማለት ከጀመረ ያው ሴት አርገዋል ያን ትሬንድ ሶ እንደዛው ድሮፕሺፒንግም ምናምንም ላይ ማለት ነው ሶ እንዴት ነው ሴሌክት ማረገው መጀመሪያ እኔ ትንሽም ቢሆን የሆነ ያክል የሰራውትን ነው ሼር ማረግ መፈልገው የሆነ ያክል የሰራውትን ድረስ ማሳየት መፈልገው step by step ያለው ነገር ብሬክ ዳውን ለማድረግ ሶ ሴሌክት ሳረግ በተቻለ ይመጣን ከኔ ጋር በጣም ሪሌትድ ይሆኑ ከዚህ ፍት የሰራውባቸው ቢሆን ደስ ይለኛል ለምሳሌ ዌብ ዴቨሎፐር የሚል አንድ ቪዲዮ ሰርቻለሁ ግን ፉል ኮርስ አይደለም ሮድ ማፕ how to be a full stack developer ሮድ ማፑን ብቻ ሶ አሁን እሱ ላይ ገብቼ አይ ፉል ስታክ ዴቨሎፕመንት ካላስተማርኩ አይደለም ስለማልችል ማለት ኦኬ ሶ አትሊስት ከኔ ጋር ሪሌትድ መሆን አለበት ከዛ በኋላ ትንሽም ቢሆን የሆነ ያክል ሰክሰስ ያየውበት ሚስቴክም ቢሆን ሚስቴኮቹን ማስተምርበት ሶ አንተ ፕራክቲካሊ ሞክረው ካየሆ ለኤክስፒሪንስ ነው ሼር የምታደርግልኝ ማለት ነው ማለት ኦኬ ቀጣዩ ጥያቄ የሚሆነው ኦብቪየስሊ ሊክ ሁሉም ፊልዶች ላይ እንዴት መሞከር በቃ ነው እና እሱንስ እንዴት ነው ለሰዎች ኤክስፒሪንስ የምታደርግላቸው አሁን ተቀራራቢ የሆኑ ፊልዶች አሉ ኦብቪየስሊ አሁን ቴክ ላይ አንዴ ስትገባ ሜቢ ድሮፕ ሺፒንግ ከጀመርክ በኋላ የሶሻል ሚዲያ ማርኬቲንግን በዛው ታውቃለህ ምናምን ግን ደግሞ በጣም ወጣይ ጋሉ ሲሄዱ አሁን የዌብ ዴቨሎፐርስ አውትላይን ምናምን ስትወጣ ደግሞ ትንሽ ከስኪል ሴት በጣም አልወጣም ወይ እና ያንንስ እነዛን ኮርሶች ስትሰራ ኢንፎርሜሽኖቹን የምታመጣቸውን ኢንፎርሜሽኖች ወይም ፕሬዘንት ታደረጋቸውን ኢንፎርሜሽኖች ክሮስ ቼክ የሚያደርግልህ ሰው አለ ወይ? ያ በጣም አሪፍ ጥያቄ ነው። ሰፊ ስኪል ሴት እኔ ብዬ የማምነው የሚያስፈልጉ በዚህ ሰዓት graphics design video editing ከዛ በኋላ ትንሽም ቢሆን web development ቢያንስ html css js ያክል እነዚህ ሶስቱ ካሉ የትኛውም ዲጂታል ነገር ላይ ገብተ መስራት ትችላለህ ብዬ አምናለሁ ትንሽ እንትን ነው የሚፈልግ ትንሽ ፑሾች ናቸው የሚፈልግ በቃ ከዛ ውጪ ያለው ነገር አብዛኛው ነገር እነዚህ ውስጥ ካቨርድ ናቸው ለምሳሌ drop shipping ስሰራ አብዛኛው ነገር it's all about research product research ነው እሱ ቁጭ ላይ አንድ ሰዓት ቪዲዮ ብታይ
በጣም አሪፍ የሆነ ኖሌጅ ይኖራል ምን ፕሮዳክት ሪሰርች ላርክ ከዛ በኋላ አንተ ስራ ነው 10 ሰዓት 12 ሰዓት 2 ቀን 3 ቀን ቁጭ ብለህ ሴሌክት አርክ ያ ከዛ ፕሮሞሽን ነው ፕሮሞሽን ጋር ስትሄድ ኢትስ ኦል አባውት ወይ ቪዲዮ ኤዲቲንግ ነው ወይ ግራፊክ ዲዛይን ነው ግራፊክ ዲዛይን ነው ሲባል ኢትስ ኖት ዝም ብሎ ግራፊክ ነገር መለጠፉ ቪዥዋል መሆኑ ሳይሆን በደንብ ኢንጌጅመንቱንም ማርኬቲንግ ነገሮቹንም ያያስብክ ካደረከው እነዚህ ሶስቱ ካሉ ሌላው ኢዝ ኖት ዳት ሃርድ ቢዬ ነው አስበው ሶ ድሮፕ ሺፒንግም ፎሬክስም ኢቭን ቪዲዮ ኤዲቲንግም ግራፊክ ዲዛይንም አፕወርክ ላይም የሆነ ስኪል ካለ እሱ ነው ሴል የምታረገው ሶ እነዚህ ላይ ያሉት እንትኖች ያን ያህል ሰፊ አይደሉም ኦነስትሊ ለኔ በኔ እይታ ኦንላይን ናቸው የኦንላይን ስኪል ካለ አትሊስት የሆነ ያክል ሊትሬት ኮን ኮምፒውተር ላይ ሃርድ አይመስለኝም ባለፈውም ተናግረው ያለው የቾይስ ፖድካስት ላይ እኛ ቤት ከልጅነት ነው እንደ አጋጣሚ ነው ያው እንደ ኦፖርቹኒቲ ሊታይ ይችላል እኛ ቤት ማዘርም ፋዘርም ጠበቆች ናቸው ጠበቃ ሶ እንትን ይጻፋል ይሄ ራፖር ና የሚባሉ ነገሮች አሉ የሚገቡ ፍርድ ቤት ምናምን ሶ እሱ ስላለ ኮምፒውተር አለ ቤታችን ከድሮ በፊት ታይፕ ነበር ከዛ በቃ 3 ያክፍል 4 ያክፍል ጀምሮ ኮምፒውተር አለ እኛ ቤት ሶ ከዛ ጊዜ ጀምሮ ታላቁ ራዘሬም አለ አማን ይባላል እሱ በጣም አክቲቭ ነው ደብረዘይት ላይ የመጀመሪያ ሶፍትዌር ጋለሪ ምናምን የከፈተው እሱ ነው በቃ ብዙ ነገር ቪዥዋል ቤዚክ ምናምን ያኔ በጣም ልጆች ሆነን ያመጣል ቤት ውስጥና ትናንሽ ነገርም ቢሆን ፓወርፖይንት ምናምን ሰራል ሶ የሆነ ያክል ይጠቅማል ያ ግራፊክስ ዲዛይን ቪዲዮ ኤዲቲንግ ምናምን ድሮም ሰራል ፎቶሾፕ ያን ያህል ቢግ ዲል አይደለምና እነሱ ሲደማመሩ ይመስለኛል አሁን ይሄ ሁሉ ነገሮች ሲገባው በርግጥ አሁን አንዳንድ ኤሪያዎች ላይ ምን አረጋለሁ ሰው እንዲያዩ አስደርጋለሁ ለምሳሌ ፎሬክስ ፕሮግራም ላይ ሁለት ሰዎች እንዲያዩ ታርጋለሁ ሪቪውርስ ሪቪው ዩቲዩብ ላይ የሚለቀቀው ማለት ነው አይገርም ይሄ ፔድ ፕሮግራሞቻችን ላይ በጣም በዛ ኤሪያ ላይ ይሄዱን ነው ለማድረግ ነው የምሞክረው እኔ አይደለም አሁን ፎሬክስ እንትኑ እኔ አይደለም ትሬነሩ ምክንያቱም ፉል ታይም የምሱ አይደለም ሰራው ራሴንም እንደ ትሬደር ኮንሲደር አላደርግም ሶ በደንብ ደግሞ ሄደበት ደግሞ እዛ ላይ ግን ፎር ፍሪ ግን ለጀማሪ ግን በቂ እንዲሆን ዩቲዩብ ላይ ያለውን ራሴ መስራት የምችላቸው እንደዛ ምሰራ ይህንን ቶፒክ አሁን ነው ተጨማሪ ደቂቃ ካላችሁ ግን አይ ፊል ላይክ ኦንላይን ብዙ ሰው የሆነ ፊድባካቸው ትንሽ ሻከር የሚለው እንደዚህ አይነት ነገሮች ላይ do you think አሁን አንተ ያንተን ኮርስ ያንተን የአፕወርክ ክራሽ ኮርስ የወሰደ ሰው ተጨማሪ ከራሱ አፕወርክ ላይ ተጨማሪ ሪሰርች ሳይሰራና ላይክ ሞር ኢንቨስት ሳይደርግ በአንተ በወሰደው ኮርስ ብቻ ተመስርቶ አፕወርክ ላይ አንተ የምትለውን ያህል ሰክሰስ ማግኘት ይችላል በዛች ሾርት ኮርስ ብቻ ወይስ ዳስ ጀስት አን ኢንትሮዳክሽን አሁን እንዳልከኝ እኔ የተረዳሁት ምንድን ነው የመጀመሪያውን ስቴፕም የሚያሳይ የለም ነው ላይክ the first few steps easy ሆኑትን አርት እንዴት ነው ስራ መስመርጣው እንዴት ነው ስትክለኛ ጥሩ ስራዎች ምን እንደናችሁ ምልቱ ማለት ይሄንን ቤዚክ ስኪል የሚያካፍል ስለሌለ ነው እንጂ ጌኒንግ ኮርስ ከተማርክ በኋላ you still need to do more ወይም at least ደሞ ይሄ ኤክስፐርቶች ያሉበትን ደሞ ኮርስ ተጨማሪ ወስደህ መማር አለብህ ሚለው more define አድርገው ብለ ታስባለ because ብዙ ቦታ ነው ያንተንም ኤፒሶድ ለመስራት ስናስብ ብዙ ሰዎች የሚጠይቁን የነበረው እሱ ነው ኮርሶቹ ብቁን ያረጉናል ወይ የምርስ የሚለው ነገር ያ ሁሉ ጊዜም አሁን ብዙ ሰው መሰለ አንድን ኮርስ ወይም ፕሮግራም ስታይ አብሮ ማየት ያለብህ ሁለት ነገር አለ አንደኛ ያ ፕሮግራም ኦፈሩ ምንድነው ያ ማርኬቲንግ ላይ ኦፈር የሚባል ኮንሰፕት አለ ኦፈሩ ምንድነው አንድ ሁለተኛው ደግሞ እስከ ምን ድረስ ነው የሚወስደኝ ስኮፑ መታወቅ አለበት ቴክ so እኔ for free youtube ላይ መለቃቸው ፕሮግራሞች ኮርሶች ሁሉም መጀመሪያ ላይ ከምንም beginner at least ከintermediate ከፍ ያለ ነው ማለት ሁሉ ጊዜ ማለት so ከዛ በኋላ ያለው ነገር እንግዲህ ይሄን ያህል ካመጣው ሰውየው ከዛ በኋላ መስራት አለበት so ግልጽ ነው አንተ ካልሰራው አሁን በጣም ይገርመኝ አንዳንዴ ክላይንት ሰጣኛል ሰጡናላችሁ ክላይንት ካገኘው እንዴት ሰጣሉ ማለት ምን ማለት ነው እንዴት ነው መሰጠ ስታስቡ በጣም እኮ ማያስኬድ ፈልገስጠኝ ማያስኬድ ነገር ማስተመር እኮ people expect that ግን አሁን አንተ አፖርክ ላይ አስተምረን ሰላና ሲዛለን ስትላቸው
do they expect አንተ ስራውን ፈልጋ አንተ እንድትሰጣቸው ወይስ ስራ ማኛ መንገዶች እንድታሳያቸው? ብዙ ሰው እንደዛ ኤክስፔክት የሚያደርግሰዋል። ቅድም ያልኩሱ ነው ኦፈሩ ምንድነው? የፕሮግራሙ ኦፈር ምንድነው? መታወቅ አለበት። እሺ። ለምሳሌ Upwork workshop ነው የኛ ኮርስ አይደለም? ብዙ ጊዜ ተናግረናል እኔ ኮርስ አልሸጥም። ኮርስ አይደለም ሴልም እናደርገው። ኮርስ ፎር ፍሪ ነው ዩቲዩብ ላይ የምንለቀው። አሁንም ድረስ እርግጠኛ ሆኜ ነው የምነግራችሁ የለም በእኛ ቻናል ልክ ብዙ variety of እንትን ላይ ኮርስ ያለው ቻናል የለም በእርግጠኝነት። What do you mean ታዲያ ኮርስ አልሸጥም? ኮርስ አልሸጥም ማለት ምን ማለት ነው? ኮርስ is just the information part. information ነው ገባ? ኢንፎር ፕራክቲካሊ ምን አይሆን ብቻ ኢንፎርሜሽን ነው። እንዲያርገ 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 እኛ ሴል ምናረገው አይዘር ወርክሾፖቹን ነው ወይ ሜንቶርሺፕ ነው? እሺ what's the difference between workshop and course? ያ workshop ሲሆን directly የምፈልገው ጥያቄ ጠይቀኛል። ካንተ ጋር ስፔሲፊክ ችግር ካለ ካንተ ጋር ሶልቭ እናረጋዋለን። ኦኬ ስለዚህ በጆርኒ ላይ እንት አለው ነው? አዎ በጆርኒ ላይ የሚኖርህ በቃ እንደ 1 to 1 ለምሳሌ ትምህርት ቤት ስትማርና ትምህርት ቤት ፕራይቬት አስጠኝ ሲኖር እንደሚለያየው ነው ማለት ነው። ዋን ቱ ዋን ሜንቶሮች አሉ። ሜንቶሮችን በስፔሲፊክ ታይም ታገኛቸዋለህ። ኦኬ ፐርሰናሊ ላንተ የሚያስቸግርን ነገር ትጠይቃለህ። ሶ እሱኛው ምን አደረገበት ምክንያት መቼም ቁጭ ብሎ ማለት አንተን እየጠበቀ በነፃ የሚመለስልህ ሜንቶር የለም ሊኖር አይችልም። ግን አትሊስት ኤክሴል ያረጉ ምናምን ሰዎች በዛው ይናረጋለን ማለት ነው። ኦኬ ሶ ኦፈሩን መታወቅ አለበት ምለው ማለት የፈለኩት ምንድነው Upwork workshop-አችንን ጆይን ካደረጋችሁ በኋላ after completion የሚል ኦፈር አለ። ያን ኦፈር ነው ኤክስፔክት ማድረግ ያለበት ሰው እንጂ ራሱም ያስበውን አይደለም። ክላይንት ሰጣለን አይደለም? ክላይንት አንሰጠው። ያ ምናረገው Upwork ላይ ለክላይንት ግን በጣም አሪፍ የሆነ ፕሮፋይል ፖርትፎሊዮ አዎ ፖርትፎሊዮን ፐርሰናሊ ካንተ ጋር ሆኖ ሜንቶር አዎ እየረዳህ የሚያስቸግር ነገር ካለ ያንዳንዱ ነገር እያገዘ ያሳያል። that's all. ስለዚህ አትራክቲቭ የሆነ ፕሮፋይል ኖራል እንዴት ማፕላይ ማድረግ እንዳለብን እናሳያለን። ኢቭን ፕሮፖዛል ክራፍት እናረጋለን። ለእያንዳንዱ ስኪል አለ የተለያየ ፕሮፖዛል። እሱን ክራፍት እናረጋለን። ፖርትፎሊዮ ከሌለ ከኛ ጋር ሪሌትድ ሆነ ለምሳሌ እኛ ጋር ያሉ ቪዲዮ ኤዲተሮችን የኛን ቻናል የዩቲዩበርስን ቻናል ኤዲት አድርግ ያለው በሉ ችግር የለውም ነው ምለው። ገባ? ፖርትፎሊዮ አለው ስኪሉ ግን ከዚህ በፊት አልሰራም ሰውዬ። ሶ እሱን እሱን እንረዳለን። ሶ አሁን ያ ሌሎቹ እንትኖች ላይ ብዙ ኤክስፒሪየንስ የለኝም። ኦኬ ግን Upwork ላይ እንደሰራ ሰው እኛም ስንጀምር ቪዲዮ አይተናል ዩቲዩብ ላይ ምናምን ማለት ነው። ልክ አንተ እንግሊዝኛ አዎ ዩቲዩብ ላይ እንዳለው ምን አይነት ፖርትፎሊዮዎች እንደሚጠቅሙ ምን ብለ መጀመር እንዳለብህ ምናምን ከዛ ምን አይነት ስራዎችን ነው መምረጥ ያለብህ ከራስ ስኪል ጋር ሜድ ብቻ ሳይሆን ዲስክሪፕሽኑ ክላይንቱን አይተ ከዚህ በፊት ስራ ሰርቷል ወይስ እንትኑ አቨሬጅ የሚከፍለው ከኔ ጋር ይሄዳል ወይ ምናምን የሚሉ ነገሮች አሉ። እንደዚህ ነገሮች አሁን ሰብስበ ነው ከዛ ወደ ስራ የምትገባው። ያ አሁን አንተ የምትሰጠው የአፖርክ ወርክ ሜንቶርሺፕ ምንም ኖሌጁ ለሌለው ሰው ሊጠቅም ይችላል። ግን ኦሬዲ ኖሌጁ ያለው ሰው ያንን ኢንፎርሜሽን ይፈልጋል ብለ ታስባለህ? አንተ ጋር የሚመጡት ተማሪዎች ምን አይነት ተማሪዎች ናቸው? ምክንያቱም አሁን እኔ ራሴ ኤክስፔክት Upwork እንዳለ የሚያቅሰው እና ስኪሉ ያለው ሰው አንዳንድ ነገሮችን ፊገር እነዛን ነገሮች ፊገር አውት ማድረግ አንብቦ መረዳት ምናምን it should be you know ቀላል ነገር ነው መሆን ያለበት። ያ ግን መሰለ ምን አይነት ሰው ነው አንተ ጋር የሚመጣው ነው? ያ አንተውን ያልተረዳው ነገር ልንገር። እኔ አሁን Upwork ከከፈትኩ አመት ከስድስት ወር ቆይቼ ነው መጀመሪያ ስራ ያገኘሁት። ስኪሉ ሳይኖርኝ ቀርቶ አይደለም ጥፋትም ያልሆኑ ነገሮች ለምሳሌ ፎቶ ኤሪያ ላይ ኖርማል አሪፍ ፎቶ ነው ግን ያው ፕሮፌሽናል አይደለም። እንደሱ አይነት ፎቶ ጥፋት አይደለም እኮ ችግር ያለበት አይመስልም። ፖርትፎሊዮ ላይ ለምሳሌ ዝም ብሎ ፖርትፎሊዮ ያስገባ ከዚህ ፍት የሰራው ነው አይደለ? አሪፍ ስራም ቢሆን እሺ ያስገባው። አሁን እኛ ጋር ስትመጣ ፎቶ ከምታስገባ ይልቅ ቪዲዮ ብታስገባ አሪፍ ነው። አሁን ይሄ personal strategy ነው strategies ናቸው። አይ ሚን አለ Upwork ላይ ማለ ዩቲዩብ ላይ ታገኛለህ። ያ ኖ Upwork ራሱ ሰጀስት ያደርጋል ቪዲዮ እንብታስገባ ሞር የተሻለ ነው ከፎቶ ስትነሳ ፕሮፌሽናል ፎቶ ይሄን ነው ማለት። እንደዚህ አይነት ነገሮች ኦሬዲ እዛ የተቀመጡ ነገሮች ናቸው። ከስንት ጊዜ በኋላ ነው ታለንት ባጅ እንብታገኘው ስንት ኮኔክት ነው ታረጋው እንዴ እንዳለ ጥያቄዎች FAQ ላይ ያሉ የAppwork ላይ ኢቭን ኮሚኒቲ እንትኖችም አሉ። ያ ያንን እንትን የሚሉ ሰዎች
አው አኔ እኮ ምለው መሰለ በራሱ ፊገራውት አርጎ ሰርቶ ራሴ ጊዜ ወስጄ በቃ ቀጥዬ ከዛ በኋላ ሰክሰስፉል መሆን ነው የምፈልገው የሚል ሰው ይችላል ያንን ማረክ ግን አይን ኢን ዘ ሳይት ታይም ዌስት ማረክ አልፈልግም ቶሎ ወደ ስራ ነው ጓት ፈልግ ቶሎ ወደ ስራ መግባት ነው የምፈልገው መንገዱን አሳዩኝ ፐርሰናሊም ችግር ቢገጥመኝ ከናንተ መልስ ፈልጋለሁ ስለዚህ ምን ማለት እንዳለብኝ እርዱኝ ለምሳሌ እኛ ጋር ከገቡ በኋላ ፖርትፎሊዮ ነው ካስገቡ በኋላ በሁለት ቀን በሶስት ቀን ኢንቪቴሽን ይገባል ይሄ ሰውዬ ስለ ኢንቪቴሽን አንብቦ ላይሆን ይችላል ሁለት የሶስት የጥፋ ካጠፋ በኋላ ይማራል ችግር የለውም አዎ እንደዛ እኮ ነው አረለ መጀመሪያ ላይ ግን ላያውቁ ይችላል ላያውም ይችላል ምናምን ኢንቪቴሽን ኢግኖር ማድረግ ራሱ ኢምፓክት እንዳለው ላይረዳ ይችላል ሶ ልክ እሱ ግን ሀፕን ሲያደርግ እኛ ጋር ያደርገው እንዲህ ኢንቪቴሽን መጥቶልኛል ምን ልበለው ኦኬ እንዲህ በለው እንዲህ ብትለው የተሻለ ነው እንዲህ ልበለው ወይ አይ እንደሱ ከመትለው እንዲህ ብትለው ይሻላል ሶ እንደዚህ አይነት ነገሮች አሁን ፐርሰናል ያታገኛቸው ኢንፎርሜሽኑ አለ እንትን ብታረጉ ጥሩ ነው ወይም ዱዚስ ዶን ዱዛት ምናምን አይነት ታይፕ ኦፍ እንትኖች ይኖራሉ ፐርሰናሊ ግን ጊዜ የሚለኝም ቶሎ ወደ ስራ ልግባ ለሚል ሰው ነው የኛ ወርክሾፕ ለዛም ነው ኮርሱን ፎር ፍሪ ኮርሱ ላይ እኮ የሌለ ነገር የለም እኛም ከሜንቶሮቻችን ጋር የምናወራው ይህንን ነው ሁሌ ኮርሱ ላይ አሁን የዩቲዩብ ኮርስ ላይ የሌለ ኢንፎርሜሽን የለም ፕሮፖዛል ሁሉ ፕሮፖዛል ቴምፕሌት አለ ካስተም ደግሞ እንዴት ማድረግ እንደሚችሉም ደግሞ አለ እዛው ላይ ሶ ከመጀመሪያ እስከ መጨረሻው ነው ያለው ግን ኤክስትራ ነገር ፈልጋለሁ ለሚል ሰው ብቻ ነው ያው እንደዚህ ኢንቪቴሽን ሲገጥማቸው ወራ አዲስ ነገር ሲገጥማቸው ነው ማለት በቃ የተለየ ነገር እንትን ሲላቸው ጆይን ማድረግ ፈልጋለሁ ለሚል ብቻ how long is the workshop the አብዛኞቹ ወይም እንትን ሜንቶርሺፖቹም ወርክሾፖቹም ምን ያህል ነው ርዝማኛቸው ወርክሾፖቹ የአራት አራት ሰዓት ሶስት ሴሽኖች ናቸው 12 ሰዓት ማለት ወርክሾፖቹ ላይ ምንድነው እናደርገው እዛው ኮርሱ ላይ ያለው አሁን ኮርሱ ለምሳሌ አንድ ሰዓት ከመናምን ነች አንዳንድ ነገር እንዲያርጉ ነው እንጂ ብላቸው ለምን እንደዛ እንደሚያርጉ ላልነግራቸው ይችላል የዩቲዩብ ቪዲዮ ላይ ያ ወርክሾፕ ላይ ግን ሲሆን እንዲያርጉ ይሄን መታረጉበት ምክንያት ይሄ እንደዚህ ስለሆነ ይሄ እንደዚህ ስለሆነ ይሄ እንደዚህ ስለሆነ ነው ስለዚህ በኋላ ላይም እንዲብሏችሁ ይሄ ከዚህ አንፃር ነው ሶ ዲቴይልድ ነው ማለት ነው የሚሆነው ወርክሾፕ ፕራክቲካል ነው እዛው እየሰራን ነው ስራ ኢቭን አፕላይ ያደርግን ነው ለምሳሌ ኮኔክትን ገዛ እየገዛን ነው በስነ ስርዓት እዛው እየገዛን ምናምን ነው በደንብ እንትን ነው ፕራክቲካል ፕራክቲካሊቲው ላይቭ ነው ማለት ነው ሶ አራት ሴሽን ነው 12 ነው የሶስት ቀን 12 ሰዓት ነው ከዛ በኋላ ሜንቶርሺፑ ይቀጥላል ሜንቶሮች አሉ 13 ሜንቶሮች አሉ ወይ ሜንቶርሺፑ ይቀጥላል ማለት ከዛ ሰዓቱን ካለቀ በኋላ ዩ ካን ስቲል ኮንታክት አዎ ምን መሰለ አሁን አሳይመንት እንሰጣቸዋለን ወርክሾፑ ላይ እሺ ወርክሾፕ ላይ አብረን ያደረግነውን ነገር ሄዶ ማድረግ አለባቸው እሱን እያደረጉም ያስቸግራቸው ነገር ካለ ኢንቴንሲቭ ሜንቶርሺፕ የሰባት ቀን አለ ኦኬ ሰባት ይከፍላሉ ተጨማሪ ወይስ አይ እዛው ላይ እዛ አንድ ላይ ነው ይሄ ለማንድ ላይ ኦኬ የሰባት ቀን ሜንቶርሺፕ እዛው ላይ አለ ለምሳሌ ፕሮፋይል ቢውል እንዴት እንደሚደረግ ካሳየን በኋላ ብዙ ነገር ነው ያለው ባይዘ ታይትል ላይ ኤስኢኦ እሱ ሁሉ አለ በጣም ብዙ ነገር ዲቴይልድ ነው የምንገበው ስለዚህ እሱ ሁሉ በደንብ ቼክ ተደርጎ ይሰራሉ እሱን ከሰሩ በኋላ ለሜንቶሮች ይልካሉ ሜንቶሮች አይተው ችግር ካለ ድጋሚ እንዲያስተካክሉ ይነግሯቸዋል በጣም አንዳንዴ በቃ ፊት ለፊት አሳይተው ማይሆን ነገር የሚያረክሰዋል አዎ እሱ አይነቱን አንዳንዴ ኢቭን ራሳችን ገብተን እናስተካክላለን የራሳችን ሜንቶሮች ማለት ፊዚካሊ ይመጣሉ ወይስ ይሄ ሰውዬ በኋላ ስራ ቢያገኝ ሊለው ብሩክ አዎ ምንድን ነው የሚሰራው ስለዚህ አንዳንድ ሰው የሚገባበትንም የስራ ዘርፍ ማወቅ መቻል አለበት ዝም ብሎ just because Upwork አሁን ቡም እያደረገ ነው ስለተባለ ወይም ድሮፕ ሺፒንግ እየተሰራ ነው ስለተባለ ዝም ብለህ you can't take responsibility ምንም ማረጋት ይችላል ለዚህ ሰው responsibility መውሰድ አትችልም አዎ አይ ለነሱ ነው የሚለው እንጂ አዎ ለሰውማ በጣም በተደጋጋሚ ለምሳሌ ኮንስትራክሽን ነው መስራት የምፈልገው የሚላል አሁን Upwork ላይ መጥቶ አሬ ቅርብህ ኮንስትራክሽን ፎቁ መገንባት ነው የምፈልገው ገምብቶ ይልከው ነው አዎ በቃ ኮንስትራክሽኑ ነው ፈልገው ዲዛይኑን አይደለም ቀንስር የለም ይላል እንዴ እንትን ሜዲካል ነገር ነው ፈልገው ከባድ ከባድ ፊልዶች ናቸው እኮ እነዚህ አይሆንም አዎ ግን ጆይን አርጎ አይኔ በቃ አይቻለሁ የሚሰራ ሰው ሊኖር ይችላል ግን ስፔሲፊክ የሆነ ነገር አሁን ኢንጂነሪንግ ላይ ስፔሲፊክ ዲዛይኖችን ማውጣት ሜቢ ሰም ካልኩሌሽንስ ካሉ እነሱን መስራት ዳታውን ተቀብለ ምናምን ሜቢ ዩ ማይት ዱ ዳት እሱን ኦንላይን ልትሰራ ትችላለ አገን እዛው ፊልድም ላይ ሆኖ አትሊስት ለኦንላይን በጣም ከባድ ነው አዎ ያ ሜዲካል ነገር ላይ ሲመጡ አትሊስት ሜዲካል ራይተር ምናምን ራይተር ጠጋ ማረግ አለበት አስጠኝ
ምናምን አይሆንም ይላል በቃ አይሆንም እኔ መርፌ ካልወገው ኦንላይን ላይ ምናምን ይል ሰው አለ በቃ አስተምረጥሽኛል ኦንላይን መርፌ ምንም ማረጋት ይችላል so at some point ራሱ እንግዲህ ሺፍት ያደርጋ ያስተካክል so አሁን እንደዚህ አይነት ነገሮች አሁን በስተዋል አሉ ካንተ በተጨማሪም እኔ ማቃቸው ሌሎች ሁለት ሶስት ሰዎች የሚሰጡ አሉ okay related to Upwork also digital marketing ቢዝነስ ምናምን እሺ እና ምን ሰማው የመጀመሪያ ስራቹን እንሰጣለን ምናምን የሚል ኦፈር አለ አይ ቲንክ ያንተ ቻናል ላይ ማይቻለው እሺ የመጀመሪያ ስራ እንሰጣቸዋለን አሁን እንደዚህ አይነት ነገሮች አይገርት አፖርክ ላይ ስትሰራ የመጀመሪያ እንትን ከሌለ አዎ ቫልዩ እንዳለ ወይ ከሌለ የሚቀጥረም ሰው አይቶ ነው ሰርቷል ከዚህ በፊት ምናምን ብሎ አይቶ ነው so it might be hard ለመጀመሪያ ለሚጀምር ሰው ግን actually ጥሩ ነው ወይ ብለህ ታስባለህ don't you think አሁን እኔ ሳይው ከዚህ ዝብዬ ሳይው የሆነ የማርኬቲንግ እንትን ነው ይመስለኝ ያ መመሰለህ የኛ ለዛም ነው አሁን የኛ ወርክሾፕ እና የመጀመሪያ ስራ ይለያያል አንድ ላይ አይደል ኦኬ ገባ ወርክሾፕ ከመጣው ወርክሾፑን ነው ጆይ የምታደርገው የመጀመሪያ ስራ አንሰጥም የመጀመሪያ ስራ ደግሞ ሌላ እንትን ነው ሌላ ሰርቪስ ኦኬ አንድ አይደለም ገባ ሐሳቡ ኦኬ ማንኛውም ሰው መጥቶ ማግኘት ይችላል ማንኛውም ሰው መጥቶ ማግኘት ይችላል ወርክሾፑ ጋር አንድ አይደለም ወርክሾፑ ሌላ ነው የመጀመሪያ ስራ እንትን ሌላ ነው ሶ አይዲያው ምንድነው እኔ ለምሳሌ የመጀመሪያ ስራ ይናገኘውኛ ቅድም ነገር ያለው አንድ አመት ከ6 ወር ይፈጀብኝ የመጀመሪያ ስራን ካገኘው በኋላ ከሁለት ቀን በኋላ ነው ኢንቪቴሽን ያገኘሁት ሁለተኛ ከሁለት ቀን በኋላ ያ ማለት የመጀመሪያው ስራው ትልቅ ኢምፓክት አለው ማለት አመት ከ6 ወር ያስጠበቀኝ ሁለት ቀን ውስጥ ሶልቭ አድርጎልኝ ኢትስ ኤ ቢግ ዲል ማለት ነው ሶ ያ ማለት የግድ የመጀመሪያ ስራ ማግኘት አለበት አይደለም ግን ልክ እንደኔ ስኪል ኖሯቸው የመጀመሪያ ስራ ስላላገኙ ከዚህ በፊት ምንም ፕሪቪየስ ወርክ የለም ታብሉ ለሚሸኝ ሰው እንደ ሶሉሽን ነው ባይዘው እዚህ ጋር እናመጣቸው እኔ አሁን ፐርሰናል እኔ ቻናል ላይ ማመጣቸው ሰርቪሶች በተቻለ መጠን ከሰው በጣም ሲጠየቅ ነው መመለስም ጀምሩ እንጂ ከራሴ ኢኒሼት አድርጌ አይደለም ሶ ወርክሾፕም ላይ አፖርክ ኮርስም ላይ ኮሜንትም ላይ ማየት ይችላልላችሁ ፈርስት ጆብ ይያለ ሰው ይጠይቀ የመጀመሪያ ስራ ስጡን እንክፈልና በኢትዮጵያ ብር እናንተ ክፈሉልን እሱ ግን አፖርክ ላይ አሁን it's a dangerous thing to do adalla in madrek account achonum ban last regul la ichilal bitaqo agency bekul sira magnet malat mana esun risk gilts ta regul la chawallach okay ethical consideration bemulu akawaram bara no zismu okay i'm good tilqum entem mesale i know upwork la ichilal lemsali kemitawok soga masrat achilim yeah even berila communication linora igebam exactly we know that all gin አንድ ቪዲዮ አለ ሜቢ ታገኙታላችሁ ሰርች ብታረጉት ኢንዲያ ውስጥ አፖርክ ላይ በዚህ ልክ የገቡበት አንዱ እንትን ይሄ ነው ፈርስት ጆብ ይሰጣጡ ነበር ሪቪው ቢልድ ይደረጋል ስበርስ ሶ አሁን ዲጂታል እንትኑ በዛ ልክ ኮንትሮል ያደረጉት አንድም እንደዚህ አይነት ነገሮች ስለሚጠቀሙ ሶ ይሄ ማለት ዶላር ስራም ይበዛው በዛ ምክንያት ይመስላል አዎ በቃ so ምንም እንትን የለውም ቢይ አይ ኔጌቲቭ ኢምፓክት አለው የሚለውም ሳይሆን መጥፎ ነገር ነው ምናምን ሳይሆን ሲጋባን ኮርስ ምን $5 ገስ ሲጋባ አብሮ ሪስክም እንዳለው የሚታወቅብኝ ከሆነ አካውንቲንግ ባን ሊደረግ እንደሚችል ማለት እንደዚህ የኛም አካውንት እናንተ ማቆም ጨምሮ የኛም አካውንት ፎር ሪል ምን ሰራበት አካውንት ነው ባይዘው አራባክ ዳስ እንደው የባሰ ሪስክ ነው ሪስክ አለ ለኛ የባሰ ግን እነዛ ነገሮች ክሊር አድርገን ነው ኦኬ ጋባ ጨምሮ ምን ተማር ይችላል ወይስ $5 ብቻ $100 ይሁን $100 በምን ደኑ ሬቱ ስንት ሬቱን ፍሎት ተደረጓት ችግር ይለው ሬ በረሳ አጣለ እንዴት ነበር የምታወጡት ሺካፖርክ ላይ ብርስ እሱን ታሳዩ ነበር በዛ በክፉ ጊዜ እንትን ነበራችሁ ምንድነው አቦፔ ነው አቦፔ ያ ያ አቦፔስ ምንድነው አቦፔስ አቦፔስ እሱም አሁን ነው ያላችሁ መጀመሪያ ላይ ከሰራዋቸው ውስጥ ነው ፔፓል ላይ ገንዘብ አለ ከፔፓል ወደ ኢትዮጵያ ግን መላክ አይችልም ሰው ያ ወይ የለም ሶ ለምን ወይ አንፈጥርም ወይ እኔ ፔፓል ተጠቅሜ አላውቅም አይቻልም ነበር መላክ ፔፓል ወደ ኢትዮጵያ የለም መንገድ የለም ወደ ባንክ ምናምን ማውጫ መንገድ የለው የለም ተው ባክ ፔፓል ራሱ እንዴት አወጣችሁ ሲግኒድ ነው ሶሻል ሴኩሪቲ ነው ይጠይቃል አውስም አሉ ሌላ እሱም ሌላ ጠቅም ነበር እኮ አሁን ነው መስሎ አሁን ነው እሱም ሌላ መንገድ አለው ቪዲዮዎች አሉ እሱ ላይ ማለት ነው አዎ ፔፓል ትከፍታለህ ስራ መስራት ከፈለክ ለምሳሌ ኢንዲፔንደንት ፍሪላንሰር ኮንክ ያ
ካፖርክ ውጪ ስራ ሀንት ታረጋለ ትዊተር ላይ ምናምን ኤቭሪዌር አው ኦሬ አሁን የነ አሌክስ ሄርሞዚ ኢማንጋዚ ቪዲዮ ኤዲት አርጌ ኦ በጂ ኤጀንሲዎች ላይ አፕላይ አርጌ ማለት ነው ታውቃክ አው ከዛ ገንዘብ ስትቀበል ይከፍላል አ ከፈለ ማ ያኛው ሬዲት ላይ በጣም ብዙ ነገር እያነበብኩ ነበር አባውት እና ብዙ ሰው ፖዚቲቭ እንትን የለውም ከሱ ጋር አው ማለት ብዙ ነገር አለ ስካሚንግ በጣም ሰፊ አለ በርግጠኝነት ፐርሰናሊስቱን ባላቆም እኔ ኤጀንት በኤጀንሲ በኩል ላይ ሰራሁት ኦኬ ኤጀንሲ ትዊተር ላይ ምናምን ፖስት ያደርጋሉና አፕላይ አሁንም ማድረግ ይችላሉ ሰዎች አው ብዙ ትዊተር ላይ ዲስኮርድ ያ LinkedIn ምንድነው ሌላ ዌብሳይት የለም everything ላይ ስራ ከፈለክ ሌላ በቃ ታገኛለህ አታገኝም ሌላ ነገር እሱ ሌላ ጠይቀው ነው ፖስት ግን በጣም ብዙ ታለ ሶ ቪዲዮዎቹ ሲመጡ የነሱም አሉበት ኦኬ ከዛ ያው ብር ለመቀበል ስፈልግ በምን ተቀበላለህ ያ ዳይሬክት ቱ ባንክ አይልኩም አንተም ዶላርህን ያው ያን አሁን ሳይሆን ያ በነጻነት ማውራት ስለሚቻለው አሁን ደጉዘው እንደው ስለማትፈልግ ያው PayPal ላይ ትይዘዋል ያ ቤዚክሊ ከዛ ግን ከPayPal ግን ላውጣው ብትል ማውጫ መንገድ የለም ሶ አቦፔስን ነው ዴቨሎፐር አረኩት Swift ኮድ በስዊፍት ነው ይመጣል ወደዚህ PayPal straight to bank ነው በስዊፍት አው ቀጥታ በባንክ ነው እኛ በ60 ብር ሂሳብ 54 ነው ቦነስ አለው 6 ብር ምን 10% አው 10% ቦነስ ነው ኦኬ ያኔ ለማለማመድ የተቀመነው ማርኬቲንግ ነው ሶ ለእናንተ ይልኩላችሁ አሉ አሉ እናንተ PayPal ለኛ ወደ እኛ አካውንት ይልኩታል PayPal to PayPal ይልካሉ አንተ ወብዝ እኛ እዚህ ይልካል በብር ተጣለ ኦይ ሲ ሶ ግድ ቢዝነስ ማለት ሃው ዱ ዩ ዱ አም ቆጆ አዋጭ ይሄም መሃል ላይ ነው እሺ አሁን ግን አይሰራም አሁን አይሰራም አሁን ከጨዋታ ውጪ ነው ይላችሁ ስቲል ምን መሰለህ አሁን ከPayPal ወደ ኢትዮጵያ አሁንም ክሊር ያለው ነገር ይችላል አለምን PayPal ታስገባለ ነው ሌሎች ኦፕሽኖች Upwork ላይ ቀጥታ የባንክ አካውንት Upworkማ በፊትም you can do that too በፊትም ይችላል ባንክ ብር አይመጣው ይሁን አሪፍ ነው ስቲል አው ካሰብከው አሪፍ ነው በጣም ማለት ሪስኪ ዝም ብለ PayPal ላይ ከማስቀመጥ ማምጣቱ ይሻላል ግን ስቲል አሁን በPayPal በጣም ብዙ ባይዘ PayPal ላይ በጣም ብዙ ሰው የሚንቀሳቀሱ ከኢትዮጵያ ሆኖ PayPal ላይ የሚሰራ በጣም ብዙ ነው ያለው በጣም ብዙ ሰው ማለት በቁጥር ልነግራችሁ አልችልም ሶ ስቲል የሚጠቀሙ አሉ በቃ ያ ናይስ ግን አሁን ሌሎች ኦፕሽኖችም አሉ ኦንላይን እንት ላይ በፊት PayPal ብቻ ስለነበር ይመስለኛል ሰውም አታሽ ዲሆኑ ያ አሁን ምን አለ ማን ኦፕሽን አለ ፓዮኒር ዋይዝ ክልክል ነው ለኢትዮጵያ አዎ እኮ ፓዮኒር ብዙ ውጭ ሀገር ያለ ሰው አይጠቀምም PayPalን ፕሪፈር ያደርጋል ችግር ነው አታገኝም ዋይዝ ይሻላል እንደውም ከፓዮኒር ዋይዝ ይሻላል ዋይዝ ደግሞ ያው አስቸጋሪ ያዙ ይልቀቁኝ ይላል ዱካስኮፒ የሚባልም አለ ውድ ነው እሱ ትንሽ ብዙ ብር የምታንቀሳቅሱ ሰዎች ከሆናችሁ their service is like top notch ግን ፈለጣ ነው ትራንዛክሽን ኮስታቸው ፈለጣ ነው ያ ከኮርስ ሰክሰስ ሬቱን በምንድን ነው ሜጀር የምታደርገው ምንድን ነው አሁን አሁን የአፕወርክ ወር የድሮፕ ሺፒንግ ኮርስ ወርክሾፕ ለቀ በምንድን ነው በቃ ይሄ ሰክሰስፉል ነው የምትለው በምንድን ነው ኦኬ እኛ ምን እናደርገው መሰላችሁ አሁን 24 ሴክሽን ደርሰናል አፕወርክ ወርክሾፕ አሁን ተዘግቷል ባይ ዘ ወይ አፕወርክ አው ወርክሾፕ አቁመናል የአፕወርክ ላስት ሰመር ላይ ያቆም ነው የመጨረሻው ራውንድ የነበረው 24 ሴክሽን ደርሷል 24ቱም ሴክሽን ግሩፕ አለው መጀመሪያ ላይ ጎል ሴት እንድታረግ እንጠይቃለን ጎልህ ምንድነው አሁን ብዙ ሰው ምን አለ መሰለ ላይቭ ላይ ገብቶ ፕሮፋይልን አስተካክል እንጂ ወይ ፖርትፎሊዮ አስተካክል እንጂ ማን ብሎ ሜንቶር ሲጠይቀው አይ እኔ የገባሁት ወርክሾፑን ለመሳተፍ ሳይሆን ማይክን ላይቭ ላይ ለማግኘት ነው ማለት ነው አለ ከፍሉ አዎ ዲስ አር ናት ቺፕ እንትን ሶ ጀስት አንተን ማግኘት ነው የፈለኩት ብለው ፐርሰናሊ ኮልም ሊሆን ይችላል ኢቭን ዲፈረንት ቢዝነስ ስለሌሎች ቢዝነሶቻቸው ያወራ አዎ የሚፈልጉ ይኖራሉ ስለዚህ አሁን ያንን ሁሉ ወስደ ፐርሰንት ውስጥ አከተው ያ ሶ ጎል ሴት እንዲያረጉን እንጠይቃቸዋለን አለን የጎል ሴቲንግ ፎርም እሱን ጎል ሴት ያረጋሉ ከዛ መጨረሻ ላይ ከዛ ጎል አንጻር ነው ቼክ ምናምን አንዳንዴ በጣም ሌላ ነገር የሚጠብቁ አሉ $1,000 በዚህ 7 ቀን ምናምን ይለ እኔም ሰርቼ አላቅም ምናምን ግን ማለት ነው አሁን ቅድም እኮ ያልኩ ለዛ ነው ዩቲዩብ ስለ ዩቲዩብ ሰክሰስ ጠይቅ
ተምኒሎቹ በጣም ክሊከብል ናቸው። እሺ ታይትሎቹም በጣም የሆነ የሚያጓጓ አይነት ታይትሎች ናቸው። you know ከሆነ ብር ወደ ሆነ ብር ሄድን አሁን እንዳንተ አይነት እንደውም አሁን በስቷል እንደዚህ አይነት ተምኒሎች ኦኬ በጣም ኤግዛጀሬትድ የሆኑ ታይትሎች ምናምን አሏቸው ምናምን regardless of the content ነው ማለት ኮንተንቱ እንዳለ ሆኖ እና ይሄንን አይቶ ሰው ታዲያ መጥቶ 1000 ብር ሰራሉ ቢል ለምን ይገርማል? honestly ማለት ነው እኔ የተምኔል አይዲያ ክሊክ ማስደረግ ነው purpose የታይትል አይዲያ ሰውን curious ማድረግ ከአይዲያው ጋር በትንሹም ቢሆን introduce ማድረግ ነው። ቪዲዮ ላይ ገብቶ I have never said simply ገንዘብ ይሰራል or I have never said እንደዛይን ነገር እንደውም የኔ die hard follower የሆኑ ሰዎች በርግጠኝነት የሚያውቁት ነገር በቀን 18 ሰዓት 16 ሰዓት ሰራለሁ እኔ ራሴ አሁንም ያኔ ችግር ውስጥኛ አይደለም አሁንም so ይሄን እየነገርኩት አይኔ በአንድ ሰዓት 1000 ዶላር ሊመጣ ለይችን ተምኔሉ ተምኔል ማለት እኮ just አብዛኞቹ ላይ I don't think even it's exaggerated honestly really honest አንተኛ እኮ እንጨነቃለን እስኪ exaggeration ነው exaggeration ያለ እስኪ ወራ ተምኔል no ያንተ ሳይሆን እኛ ለኛ ለ ዲዛይን እናደርግ እና ያው አንዳንዴ nah this is too exaggerated no I get it like thumbnail እንት ነው ብዙ እና it's not unique to you either like አንተ ብቻ አይደለም ሁሉም ቦታ ነው እና ደሞ የእንትንም የዩቲዩብን ባህሪ ነው you will not compete ማንም nobody is going to click on your video አሁን አንተ ባረከው በኖርማል መንገዱ ብንይር ኖሮ ወይም ዝም ብሎ በቃ ስትሬት ፎርዋርድ በሆነ መንገድ ይቀንሳል ሪሰፕሽኑ ከማበረሰው በያስባል ያ ለምሳሌ አሁን አንድ ቤት አትግዙ ሚል ቪዲዮ ያ ያ አሁን ያ ቪዲዮ አይ ዶንት ቲንክ ኢትስ ኤግዛጀሬትድ አይደለም ግን አይዲያውን ኮንደንስድ አርገ ፓወርፉል በሆነ ፐርሱዌሲቭ ወይ ደግሞ እንዲልጠቀመው ደግሞ ማሰብ አለ። አሁን የአፕል አንድ የአፕል ዋች ማስታወቂያ አይታችሁ ከሆነ የሆነ ሳይክል እየነዳ ምናምን ሲገለበጥ አይታችሁ ታውሱ? አኔ አላየሁት። አንተ ማየት አለብህ ሳይክል እየነዳ ሲወድቅ ምናምን ድንጋይ እንትን ሲለው ምናምን ሲነጥር ምናምን ሰዓት አይመስልም። በጣም ትልቅ ነገር ነው ይመስለው። አዎ ዙም አውት እያደረገ ሲሄድ ካሜራው ዋች ነች። ኦኬ። ሶ አይዲያው ምንድነው ዋቹን ፕሮሞት ለማድረግ መጀመሪያ ላይ ኢንጌጂንግ የሆነ ሁክ ያስፈልጋል። ግዴታ። ያ ማለት ውሸት እንትን አርግ አይደለም ግን አትሊስት ክሊከብል የሆነ ነገር ነው ሴት መደረግ አለበት አለ ነው ግን ዩቲዩብ ላይ ክሊክ ትሩ ሬት ፖዚቲቭ ነው ገብተው የገቡ ሰዎች ሁላ አይተው ይወጣሉ አዎ በጣም አሪፍ ነው ይሄ በጣም አሪፍ ነው ክሊክ ትሩ ሬት አቨሬጅ ሃንድ ምናምን ሃንድ ታም ሜቢ ወርልድ ዋይድ ራሱ ቢወዳደር ትልቅ አዎ በጣም ትልቅ ቁጥር አንድ ትልቅ ነው እስቲ ይሄንን ኤፒሶድ በሱ ታምኔል ስታይልን ሞክሩት አፍኑ ግን እኔ አይ ቲንክ 10 ድርሱ ያቃል አቅም አቅ 14 ድርሱ ያቃል ግን የመጀመሪያው ቀን ላይ ምናምን ከዛ በነጋታው ተመልሶ 6 አይ እኔ አሁን 14 ነው ከሆነ ወርቅ ይቀየራል ታምኔል ይቀየራል አይ ይቀየራል ታምኔል 7 8 ታምኔል እንሰራለን በአንድ አንድ ቪዲዮ ዳት ሰማስ አብዛኞቹ ራሴ የሚሰራው አሁን ላይ አለ በጣም ጸዴ ግራፊክ ዲዛይነር አለ ናይስ ከነበሩን ግራፊክ ዲዛይነሮቹ ሴሌክት አድርጌ ቻናሉ ላይ እየሰራ ነው በጣም ጸዴ ልጅ ነው ናይስ ልጅ ነው ነቀምት ነው ያለው አው ኦንላይን ነው ኢንተርኔት ያስቸግረው ኦንላይን አ ክፍላገር ካሉ ልጆች ጋር በተለይ መስራት በጣም ከባዱ እሱ ነው ኢንተርኔት አይ ነቀምት ጸዴ ነው እንግዲህ ስካውን ባየሁት አ ምንም አላጋጠም ወለጋ ሰላም ነው ማለት ሴፍ ነው በቃ አሁን ደግሞ ኤቢ ቴስትም አለ ዩቲዩብ ላይ ያ በፊት ራሳችን ነበር አይደል? አዎ በፊት አውዝ ኢሪቴቲንግ አዎ በቀን በቀን ዛሬ 24 ሰዓት ሆነ አውቺንሽ ክሊክ እየጻፈ ምናምን ግን ምን እንደሆነ ታውቃለህ ስቲል 2 ሳምንት መቆየቱ ጥሩ ቢሆንም አዎ አይ ያን ያለ ማቆየት አያስፈልግም 3 ቀን ምናምን በቃ ዲሳይድ ማድረግ ይሻል አይ ግን ብዙ ዳታ ነው አፊድ የምታደርገው that's the problem ቆይ በየቀኑ ቴስት ማድረግ እኮ የሚያናደው የመጀመሪያው ቀን ፑሽ የሚደረግበት ሌቭልና the second day ይለያል ኢቨን ታምኔል ቀይረ a week is enough ሊጨምር ይችላል ግን you know it's not going to be as impactful as የመጀመሪያው የበፊቱ አዎ ልክ ነው እና እንደዚህ ምን ያወራ ነበር ወደዚህ የመጣ ስለ ኮርስ ያወራ ነበር ከዛ ስለ ታምኔል ጠየቀ ስለ ታምኔል ታምኔሎች ሰክሰሱን እንዴት ነው የሚያደርጉ ብዬ አዎ ያ ሰክሰሱን የኮርሱን ሰክሰስ ያ እኮ ባስቀመጡት ጎል ምናምን ይያልከን ነበር ያ ያ ያ አዎ ያስቀመጡት ጎል ከዛ 1000 ያስቀምጣሉ ተባለና ጎል ላይ ኤክስፔክቴሽናቸው ሃይ ሆነ ተባለ
አዛ ታምኒሉ ሊሆናል ላይ ኤክስፔክቴሽን አጥቶ ሃይ ያደረገው ግን ያው honestly በትክክል የሚከታተሉ ሰዎች የኔን ቻናል በርግጠኝነት ያውቃሉ ይሄን ማለት ነው። anywhere close to goals when I'm either so ታምኒሉን አልፎት ቪዲዮ ናይቶ ጨርሶ ስለሆነ አዎ ማለት only ከፍለ ገብተ ዛ ደረጃ ድረስ ደርሰ ባታቅ ራሱ ኢቭን እኔ ሪስፖንሲብል አልሆንም ማለት በዚህ ማለት ያ ማለት ይወለ it's the meet you no ፕሮሞሽኑን አይቶ ፉል ኮርስ አይቶ ፕሮሞሽኑን አይቶ ኦፈሩን አልፎ ጆይን አርጎ ከፍሎ መጥቶ ኢቭን እንትኖች አሉ ቻት ሰፖርቶች አሉ ኦኬ ቻት ሰፖርት አዋርተው ኢቭን ቮይስ ኮል ነው የምናወራው ያ ሁሉ አልፎ መጥቶ ስቲል ባንድ ቀን $1000 አገኛል ብሎ ከሆነ ያሰበው እኔ አይ ዶንት ኖ ሂ ሚስኮንሰፕሽን ከራሱ ይዞት የመጣው ስለሆነ አዎ እንጂ ላንተ ሰክሰስ የሚሆነው ታዲያ ምንድን ነው? አሁን የደሱን አንድ ገባን ኦርስ ጎል ሴት ያደርጋሉ ከዛ ያው ጎላቸው ሚት ካደረጉ አላደረጉ ያው 1000 ምናን የሚለውንም ኤክስፔክቴሽኑ ሎወር እንዲያደርግ ምናምን ልትነግረው ትችላለህ። አንተ እንዴት ነው ሜጀርመንት ታደርገው? አዎ ይሄኛ ሜጀርመንት ዋንኛው አይዲያችን በዛው ቀን የመጀመሪያ ክላይንት ያገኙ አይደለም ወይም በሳምንት ውስጥ ያገኙም አይደለም ኤኒታይም ሊፈጅ ይችላል። ግሩፑ ሁሌ ክፍት ነው። አሁን ብዙ ወርክሾፕ ነው የምፈራበት እዚህ ሀገር። አንደኛ ተማሪ ለተማሪ እንዲገናኝም አይፈልግም። የሆነ አንተ ኢንዲቪጁዋል ኢነርጂ የሚያናግሩ የሆነ ኮሚኒቲ አይሰሩም። ሁለተኛው ደግሞ ትልቁ ችግር ኢቭን ከኛም ጋር ኮሚኒኬት ሲያደርጉ ክሊር ዌይ የላቸውም የሚያወሩበት። ላይን ኦፍ ኮንታክት። አዎ ላይን ኦፍ ኮንታክት እና ሳምንት አለፈ ይዘጋል ሁሉ ነገር። እኛ ጋር እንደዛ አይደለም። ኢች ታይም ቼክ እናደርግ ባይ ዘይ ላስት ዊክ ሁሉ ቼክ እያደረግን ነበር። 24ቱን ሴክሽኖች ማለት 24ቱን ሴክሽን ላይ ምን ያህል ሰው በየእንትኑ አለ ቲም ሊደር አለ በየሴክሽኑ ቲም ሊደሮች አሉ። ምን ያህል ሄዷል ምን ያህል ሰው ስራ አገኘ አንድ ሴክሽን ስንት ሰው ነው የሚሆነው? ኢት ዲፔንድስ ግን ማክሲመም 82 ነው የምናደርገው። ማክሲመም 82 ነው ካሉ ሜንቶሮችም አንጻር ማለት ነው። ከዛም አብዛቱም ያን ያህል እንትን አይደለም ግን ቼክ ይደረጋል በየጊዜው። ሶ ሰክሰስፉል ነኝ ማለት አትችልም። ምን እንደማለት እንደሆነ ልንገር። አሁን ሐሳብ ዩኒቨርሲቲ ተማር አይደል አንድ ሰው ዩኒቨርሲቲ ተማረን ተመረቀ ወጣ ምን ያህል ሰው ስራ አግኝቷል? እንደዛ አይነት ጥያቄ ነው የሚሆነው። አሁን ከኛ የሚጠበቀው ምንድነው? በደንብ ፕራክቲካሊ ቼክ አርገው ጨርሰዋል ወይ? ኦኬ ሜንቶሮቻቸው ጋር ቴስት ይደረጋሉ። ኩዊዝ አለ ባይ ዘ ወይ? ኦኬ የመጨረሻው ቀን 3 ቀኑ ካለፈ በኋላ አሮ ቅዳሜ ነው የሚሮ ወርክሾፖቹ። ሮብለት ሪቪው ታይም ነው። ሪቪው ይደረጋል በስነ ስርዓት። ከመጀመሪያ ወርክሾፕ ባይዘ 24ኛው ላይ ስንደርስ በጣም ብዙ አፕዴት ያደረግነው ነገር በጣም ብዙ ማለት ነው። ኦፍ ኮርስ ያው ያየም ሪቪው እናረጋለን። ፎርምም አለ ፎርምም ይሞላሉ ድጋሚ እንዴት አገኙት ወርክሾፑን ሜንቶርሺፑን እንዴት ነው። ስለዚህ ኮንቲኒየስ ፎሎው አፕ አለ። ብቻ ሆነስትሊ ማለት ለኔ ማርኬቲንግ ሳይሆን ሆነስትሊ በትክክል ወጥሮ ሰርቶ ሰክሰስፉል ለመሆን ለሚፈልግ ሰው በቃ ኢትስ በቃ the right place place አለ በቃ ሁሉ ነገር አለ ሪሶርስ አለ ያ so ያ ነው ብቻ ያለ by the way በጣም ብዙ ሰው ስራ አግኝቷል obviously what out ማለት ኮሜንቱን አጫናንኩት ሜን ካሜራ ይሄ ነው ያገኛችሁ ሰዎች ገብታችሁ ያ obviously no doubt ምንም አይደለም በአማርኛ በቋንቋ እንዲያበጥሩ አስረድቶ ምናምን ሰው ራሱ ከየብሎጉ ለቃቅሞ ከየቻናሉ ለቃቅሞ ምናምን ተምሮ የሚያመጣ ሰው አለ አይደለም አንድ ቦታ ተሰብስቦለት። አይ ቲንክ አንድ ቦታ መሰብሰቡ ጥሩ ነገር ነው። እንዶ ጥሩ ነገር ነው ምክንያቱም እኛ ስንጀምር ኢማጂን ብዙ ነገር ለቃቅመን 30 ቪዲዮ አይተ ደሞ 30ውን ቪዲዮ አንድ አይነት ነገር ነው የሚነግርህ እና ዋይ ነጭ ቱ ነጭ ዋይ ቱ ዋይ ነው የሚያወሩ አፍሪካውኖች እንዴት እንደትሪት እንደሚደረጉ አይነግሩ። ኢቨን እንትኑ ራሱ ኮሚኒቲ እኔ አሁን ያን ያለ ኮሚኒቲ ሰው አይደለም። እኔ አሁን ለምሳሌ ኮሚኒቲ ቢኖር ጆይን ታረጋለሁ ይብትረኝ ያንንም ቢሆን ላላረግ ይችላል። ኦነስትሊ ለኔ የሚሆናል ብዬ ስለማላሰብ ግን ኮሚኒቲ ውስጥ ራሱ የምታገኘው እንትን ቀላል አይደለም። የሚያስቀና እንትኖች አሉ። ሬፈረንስ አብሮ መኖር የጀመሩ ልጆች ሁሉ አሉ። ኢንተርቪው ሬፈረንስ ትደረጋለ እኮ ኦልሬዲ ስራ ኖሮ አንተ ኢንቪቴሽን ከገባለ ሬፈር ታረጋለ። እንደዚህ ስራ የሚሰሩ አሉ። እንደሱ ብዙ ክላይንት አንደኛው ብዙ ክላይንት አለው ይሰጣል። ስማቸውን ያው መጥቀስ ላያስፈልግ ይችላል። አብሮ የሚሰሩ ልጆች አሉ። አብሮ መኖር የጀመሩ ልጆች አሉ። ሶ ያ ራሱ ቀላል አይደለም። ትሩ ስለ እንትን ነገር ምንድን ነው ስለ ኤጀንሲ አይ ቲንክ ወርክሾፕ አለ ኮርስ ወርክሾፕ አለ አይደል? ከኤጀንሲ ጋር የተገናኘ ካልተሳሳትኩ
አዎ ስካሁን የነበሩ ወርክሾፖች አዎ አልቲሜት ፕሪሚየር ኤጀንሲ ቢልዲንግ ፕሮግራም አዎ አዲስ ነው እሱ አዎ ኢትስ ኒው አዎ እነዚህ አዲስ ናቸው አሁን ዌብሳይቱ ላይ የምታያቸው አዳዲሶች ናቸው ላስት 2 ዊክስ ማለት ነው ላንች የተደረጉት ራሱ ሶ ወርክሾፑን ዘጋ ነው የቪዲዮ የቪዲዮ ኤዲቲንግ ፕሮግራሙ ኮርሱን ፍሪው ነው ዩቲዩብ ላይ ያለውን ኮስተዱ በኋላ ሰርቲፊኬት ለሚፈልጉ ሰርቲፊኬት ይሰጣል እሱ ዩቲዩብን ስላዩ ነው ወይስ ታላታ ዩቲዩብን አይተው ቴስት አለው ኦኬ ቴስት አለው ገራሚ ገራሚ ሲኒማቶግራፈሮች እናምን አለ ስማቸው ሜንሽን መደረክ ካልፍ ላይፈልጉ ስለሚችሉ ኮሜንት አድርጉ ግቡና እኔ ነኝ ያላችሁ ሊኖር ይችላልና እነሱ ቴስት አድርገው እናምን ፎር ፍሪ ነው ኢቭን የሚሰሩት ሰርቲፊኬት ይሰጣል በዩቲዩበርስ እናምን ስም ማለት ነው ሶ ሱሱ እናምኖቹን አቆምናቸውና አሁን ይሄኛው ፕሪሚየም ፕሮግራሞች ነው ሎንች አደረግነው ሶ እዚኛው ላይ አሁን ያልከው አንደኛው ኤጀንሲ ቢልዲንግ ፕሮግራም ይባላል ምን ማለት ነው ሶ ቀድም የነገርኳችሁ ኮንሰፕት ነው እኔ ማስተር አርግዋለሁ በጣም ማስተር አርግዋለሁ ይሄ ባስበው ስኪል ማለት ነው ሶ how to get clients በዚህኛው ሳይድ እና የሆነ ሰርቪስ ካለህ ደግሞ ያንን ሰርቪስ አውትሶርስ ማርጋ ቢሆን እንዴት ዴሊቨር ማድረግ ትችላለህ ለሚለውን ሙሉ ብሉፕሪንት ነው ፓይፕላይን ማሳየት አዎ ሙሉ ብሉፕሪንት ነው ከሰባቱ ፕሮግራሞች አንዱ ነው እሱ ሊጋል ስቴፖችንም ተጨምራላችሁ ሶስት ኤጀንሲ ፎርም እንደምትደረግ የት ቢሮ መሄድ እንዳለበት ምን አይነት ዶክመንት እንደሚያስፈልግ አዎ ታትስ ዩስፉል ሶ ይሄ በኢትዮጵያ ኮንቴክስት ሆኖ ማለት ነው አይደል አዎ በዋናነት ኦንላይን ላይ ቢቆይ አሪፍ ነው እኔ ሰጀስት ማድረገው ማለት ኦኬ ነገሮች ኦንላይን ላይ ቢቆዩ አሪፍ ነው ያስፈራል ብዙ አይቆይም ኦንላይን ላይ ብዙ አይቆይም ይቆያል ይቆያል ብዙ ይቆያል በጣም ብዙ ይቆያል ግን ለምንድን ነው ያው ግልጽ ነው አሁን የሆነ ማያስፈልግ ኢንፎርሜሽን መስጠት ሳይሆን ኦንላይን ላይ የምትሰራው ገንዘብ ታክስድ አይደለም ፎር ናው አዎ አድቫንቴጅ ነው አዎ በደንብ ታርጌት ማድረግ ከቻሉ አርገው ታክስ ያስከፍሉ አሪፍ ነው አዎ ነበር ግን ደግሞ ትክክል ታክስ ከተደረገም ደግሞ ያ ገንዘብ ትክክለኛው ኢንፍራስትራክቸር ፕሮቫይድ መደረግ አለበት ዝም ብለ ታክስ አድርጋለሁ ማለት እኔ አይ ዶንት አግሪ ዊዝ ዛት ዛትስ ዘ ፖይንት እሱ ነው ማለት ስለዚህ ኦንላይን ላይ የሚንቀሳቀሱ ፍሪ ነው መንቀሳቀስ ይችላል በነፃነት ስለዚህ እዚህ ላይ ያሉ ፕሮግራሞች አብዛኞቹ ኦንላይን ቢዝነስ ኢንተርኔት ዋይፋይ ማን ይላቸው ኦኬ ግን መጨረሻ ላይ ሁሉም ፕሮግራም መጨረሻ ላይ how to scale as a business ደግሞ አለ ግራውንድ ላይ ሞሮድ የሚፈልግ ፕሮፌሽናል ሆኖ ደግሞ ልቀጥል ለሚል ማለት ነው ኦኬ ሶ እንደዛ ኤጀንሲ ቢልዲንግ አንተ ስኬል ያደረከው ቢዝነስ ምንድነው ብለህ ነው የምታስበው ያ አሁን ዳይናሚክ ቶሪያል ዳይናሚክ ቶሪያል አሪፍ ኤግዛምፕል ነው ሌሎችም አሉ ግን ሆም አፕላያንስም ስልክ መሸጫ ስኪል አርጎ ነበር አለ what i understand አለ ኢቭን ኢንቨንቶሪ ያለው ሾፖች አሉት ኢማጂን የዞርክ ሱቆችን ጠይቅ ነበር አሁን you have an inventory store room አለ yeah okay that's a huge አሁን አንተ ኤጀንሲ can we call it like social media marketing agencies ምናምን ነው ብዙን አሁን ይሄ ነው አሁን እኔ ይኸውልህ አንዱ ቀደም ኢማን ስታወራ ያበላሸው ኤሪያ ይሄ ነው ኤጀንሲ ምን እንደሆነ ራሱ ጠፍቶብናል ነው so agency sibal marketing agency no i'm actually tolo yemata especially online agency ketabala aw gin marketing agency arallo any service mastat tichilal product enkwan bayhon ahun silk manamun enkwan bayhon service mastat tichara yeah inde sorry beta sintal arm ne yalle gin ant ihenyo silk no katla bazabachu no ay korit እንደዚሁ እንዳለ ነው አስቀምጣ እሺ ሶ ኤጀንሲ ኤኒ ሰርቪስ እንደ ኤጀንሲ ዴሊቨር መደረግ ይችላል አዎ መጀመሪያ አንተ መስጠት ነው ያንን ሰርቪስ በደንብ እንድታውቀው ዘለ ማስተ ሳይሆን መጀመሪያ ራስ ብትሰጠው ጥሩ ነው አትሊስት ካንተ ጋር ፓርትነር የሚያደርግ ሰው ቢሰጠው ጥሩ ነው መጀመሪያ ሃንድ ኦን ዮን ኤክስፒሪንስ ያለው ሰው አዎ ኢቭን ሰው በኋላም ሃየር ስታደርግ ምን ምን ኤሪያ ላይ ነው በደንብ ቼክ መደረግ ያለበት ቼክ ሊስት ይኖርሃል ትሩ ከዛ በኋላ ስራው እየበዛ ሲሄድ ማርኬቲንግ ላይ አንተ ትገባለህ በደንብ ስራው እየበዛ ሲሄድ ይሄኛው ነው አውትሶርስ ያደርክ ትሄዳለህ ከዛ በኋላ አንተ ማርኬቲንግ ላይ ብቻ ትሆናለህ ማለት ነው በደንብ ደግሞ እየሄደ ሲሄድ የመጀመሪያ ሃየር ያረካቸው ሰዎች ወደ ማርኬቲንግ ተመጣጣቸዋል ሶ አንተ ወደ ላይ ትወጣለህ ደዛ ያርክ ይለቃል በቃ ስራው
ስለዚህ ፓሲቭ ኢንካም ሆኖ ሲቆም አንተ ሌላ ስራ ትይዳለህ ዩ ካን ቢልድ አናዘር ኤጀንሲ ማለት ሶ አይዲያው እሱ ነው ማርኬቲንግ ብቻ አይደለም ቤዝ ምናደርገው ሶሻል ሚዲያ ላይ ነው ለምን ማርኬቲንጋችን ሶሻል ሚዲያ ነው ኦኬ ማርኬቲንጋችንን ሶሻል ሚዲያ መሰረው ሰርቪሱ ሶሻል ሚዲያ ባይሆን ያ ኢቭን ፊዚካል ሰርቪስ ምን ሊሆን ይችላል ምንም ነገር ሊሆን ይችላል ለምሳሌ ቧንቧ መስራት ሊሆን ይችላል ሰርቪሳችን ያ ቧንቧ መስራት ቢሆንም ቤዝ አርገንግ ማርኬቲንጋችን መንሰጠው ሶሻል ሚዲያ ላይ ነው የሚሆነው ማለት ያ ኢንስቴድ ኦፍ ኦፊስስ ፊዚካል ኦፊስ ባነር ለጥፈ ምናምን ከመየው ያ ነው በቃ እሱ ነው ኤጀንሲ ቢልዲንግ ናይስ አሁን ማይክ እስካም ነው ምናምን የሚሉ ብዙ ሰዎች አሉ። እዛ እንትን ውስጥ ዮናስ ሙም አለ፣ ሌሎች ሰዎችም አሉ። ዮናስ ሙ እስካም ነው እያለ ነው ናይ ማንክ ነው ወይስ እስካም የሚባሉ ሰዎች? አይ ከተባሉት ውስጥ ነው የሚባሉ ሰዎች አሉ። እርስ በርስ እየተዋጉ ትተዋወቃላችሁ? እሺ ቀጥል። ብቻ አለ እንደዚህ አይነት አሁን ስፔሻሉ ሞር ኦር ሌስ ዘሴም ነው ብዬ ስለማስብ እኔ ፐርሰናሊ ሌላም ልጅ አለ ስሙ ጠፍቶኝ ነው እንጂ አሁን ኢቭን ዩቲዩቡን ራሱ ከፍተው ብታየው አንድ አይነት ነው የሚመስለው ዩቲዩባቹ የኔ ኦብዘርቬሽን ነው። ኦኬ ማን ነው አላወቅኩት። አይ የልጁን ሳይሆን ያንተም የዮናስ ሙንም የዛኛው ልጅም ብከፍቼ ባየው ኢቭን ተምኔል አሰራራቹ ምናምን ምናምን ኤቭሪቲንግ ሉክስ ዘ ሴም ቱ ሚ ለኔ ነው። እና ምንድነው የምትሉ እንደዛ ለሚሉ ሰዎች ኦኬ የሆነ ኦዲዮ ልካ ይቻለው ባይ ዘ ዌይ ግሩፓችሁ ግሩፕ ላይ የትኛው ኦዲዮ ብቻ እኔ ስካም ላረጋችሁ አልችልም ተምራችሁ ከጨረሳችሁ ካልተሳካላችሁ ካልተከታተላችሁ ምናምን ምናምን ብለ ያ የስካም ዲፊኒሽን ሌላ ነው የሚል ቪዲዮ ነበር እኔ ሐሳብ ልኝ እናንተ ስካም ለማለት ኦኬ አይ ዶንት ጠይቀው ነው እውነት ለመናገር አላስተውስኩት ብዙ ኦዲዮ ልካቃሉ በኋላ ቴሌግራም ቻናል አይችልም ራሴን ዲፌንድ ማድረግ አልፈልግም የለብም ማድረግ ሆነስትሊ ግን ምን ደው የሚሰማ አዳስተባሉ አጋባይ እንደገና ግሩፕ ውስጥም መግባት አልፈልግም ገባ ኦኬ አይሽ አይገች ኦኬ እኔ እሺ ራሴን ቻናል ማውራት አንተን አይደለም ኢቨን ፐብሊኩም ጋር ፐብሊኩም ጋር ያለው ኢሜጅ እነሱ አንድ ላይ ምናምን የሚባለው ነገር ብዙ አልፈልገውም ሆነስትሊ ይሄኛውን አይነት ተምኔል ተምኔሉም አሁን የቻናሉም ሲሚላሪቲም ስላለ ችግር እንደ ችግር ብዙ ሰው ስለሚያስበው ተምኔልም ታይትልም ቪዲዮ አሰራርም ሆነስትሊ ያን ታይፕ ኢትዮጵያ ውስጥ የጀመርኩት እኔ በኮንፊደንስ ነው የምናገረው እሺ መረጃው የለንም ምንም ልንል አዎ ያው ኦልደስት ቪዲዮ ገብቶ መታየት ይችላል ያው አንድ ኤሪያ ላይ ግን ኮምፒቲሽን ሲበዛ ያው ሌላውም ኮፒ ያረጋል አዎ ኮፕ አፕ ለማድረግ ምናምን ተስላ ስፔሻሊ ደግሞ ከፊት ከነበርክ ከፊት ከነበርክ ያው ዝም ብላ አጠብቅም ሲያልፍ ሰው ሶ እንደ ሰብስክራይበርን እንደ ሰክሰስ ከታየ ማለት ነው ሶ ስካም ኮንሰፕቱ ራሱ እኛ ሀገር ልክ አይደለም ለምሳሌ አንድ ፕሪንቲፋይ ቪዲዮ ነበር አንድ ፕሪንቲፋይ ስፖንሰር አርጎኝ ቲክቶክ ላይ ቪዲዮ ሰርቼ ነበር አሁን ብዙ ሰው እሱ ቪዲዮ ኢቭን ስፖንሰር እንደሆነ አያውቅም እርግጠኛ ነኝ በፕሪንቲፋይ ገንዘብ መስራት የሚቻልባቸው ስቴፖች ብሬክ ዳውን አርግና ቪዲዮ ስራለን ብለው እነሱ ዩቲዩብ ቪዲዮ ላይ ዩቲዩብ ላይ ቪዲዮ ሰርች አይተው ነው አፕሮች ያደረጉኝ እኔ ሶ ለሾርቶቹ ከፍለው ነው እነሱ ዘን ቪዲዮ ከሰራው በኋላ ያው ትልካላችሁ አይደለ ለሪቪው እንዲደረግ ሶ ሪቪው ሊያረጉት ሲሉ የኔ ፕሪንቲፋይ ላይ ያለው የሰራዋቸው እነዚህ አሁን ባለፉት ሳምንታት ውስጥ የሰራዋቸው ናቸው ይላል ሶ እሱ እንደ ሁክ ነው እንጂ የቪዲዮ አይዲያ ምንድነው ፕሪንቲፋይ ላይ ለመጀመር ስቴፕ 1 እንዲ ነው ስቴፕ 2 እንዲ ነው ነው አይዲያው ኤጁኬሽናል ቪዲዮ ነው ኦኬ ቲክቶክ ላይ አለ ፖፑላሩ ነው እኔ እንደው ቲክቶክ አልሰራም ብዙም ግን እንደዛ የታጋጠብሽ ሲወጡ ያው አይታለፍም ሶ አሁን እሱ ቪዲዮ ላይ አዩትና እነሱ የኔ ፕሪንቲፋይ ላይ ያሉት ስክሪንሾቶች ያን ይሃል ሁክ የሚያረጉ አይደሉ ኦኬ የላክላቸው ትንሽ ነው የሰራሁት እዛ ሲዝን ላይ ማለት ነው ሶ እነሱ በቃ የኛ ነው ይሄ ችግር የለው ብለው ኤዲት አርገው ስክሪንሾቶቹን ቀይረው ላኩልኝ ኦኬ ሶ እሱ ቪዲዮ ፐብሊሽ አደረኩት ጠይቋቸው የናንተ መሆኑ ችግር የለውም ወይ ማለት ቪዲዮ ላይ የሚለው ይሄ ፕሪንቲፋይ ላይ ሰራሁት ባለፉት ሳምንታት እንደዚህ ምናምን ነው የሚለው ስራቸው ነው ይሄ ኤጁኬሽናል ፈረንጅ አይገባውም አይ ዶንት ለምን እንደሆነ ኤጁኬሽናል ቪዲዮ ስለሆነ ችግር የለውም ኤጁኬሽኑ ላይ ነው ዋናው ፎከሳችን ምናምን አሉ እኔ ፖዚቲቭሊ ነው ያየሁት ሆነስትሊ ያን ያህል እንትንም አልመሰለኝም ሶ ለቀቅኩት
ልክ ነው ወይ ልክ ላይሆን ይችላል ሰው ሚስሊ ሊያደርግ ይችላል ነምበሮቹ ያን ያለም አይደለም ባይዘይ ግን ያው ሰው ግራ ሊገባው ይችላል ሲያየው ግን አሁን ይሄ ቪዲዮ ስካም ሊሆን አይችልም ስካም ማለት ምን ማለት ነው ሸውጄ ብር መቀበል የሆነ ነገር ሴል ታረግልህ ነው ምንም ሴል ያላረኩለት ሰው ፎር ፍሪ ስቴፖቹን አሳይቸው ምን ነው ስካም ያደርኩት maybe unrealistic expectation ይጨምርባቸው so it cannot be ሱስ ካም ሊባል አይችልም ተሸውዷል ወይ ሚስሊድ ተደርጓል ሊሆን ይችላል ዛት ሲመስል ሚስሊድ አድርገ ኮርስ ብትሸጥለት ብሸጥለት ኖሮ እሱም ልክ አይሆንም የለም የፕሪንቲፋይ ኮርስ ፕሪንቲፋይ ፔአውት አላሳየም እኔ እንደሱ አይነት ቦታዎች ላይ ፔአውት አይደለም ፔአውት ማሳየት ኮርስ ነው አዎ ማለት ምንም ፖይንትም የለውም ግን ያው ቀደም ዳውራ ነው ተምኔል አይ ስታርትድ ኢት እኔ የጀመርኩት ሶ አይ ዶንት ኖ አላቅም ይመሳሰል አይመሳሰል ግን እርግጠኛ ሆኜ የምነግራችሁ ፕራክቲካሊ እዚህ ሁሉ ቶፒኮች ላይ በኔ ልክ ኢንዴብስ ክሊክ መደረግ ያለበትን ክሊክ እያደረገ ያሳየ ሰው የለም ኢትዮጵያ ውስጥ ዋይት ቦርድ አይደለም ወይም በወረቀት ነው አይደለም አክቹሊ እየተጠቀምኩ አዎ ካሜራ ለምሳሌ ካስተማርክ ብላክ ቦርድ ላይ ካሜራው እንዲህ ሲሆን ምናምን ከመትል እያሳየ ሲሆን ይገባል ጀስት ላይክ ዛት እያሳየ ፎር ፍሪ የለቀክ ባይ ዘ ወይ ኮንስትሊ ኮ አሁን እኛ ሴል ያደረግነው አንድ ነገር ወርክሾፕ ነው ከዛው ጪ የለም ባይ ዘ ወይ ወርክሾፕ ብቻ ነው አሁን እነዚህ ናቸው አዳዲሶቹ ከዚህ ውጪ ኮርስ የለም ኮርስ ሰጠ የነበረው ፎር ፍሪ ነው ኦል ስንት ኮርስ 10 ምናምን ኮርስ ነው 11 ኮርስ ምናምን ያ ለምሳሌ የግራፊክ ዲዛይን ኮርስ 4 ሰዓት ነው አዎ ያ ዩቲዩብ ላይ ያለውን አድረቨኑ ታቆታላችሁ ያ ሶ ፎር ፍሪ ሱም ይሰራ ሰው አለውን ቁጭ ነው ደሞ ወሬ አይደለም ፕራክቲካል ነው በትክክል እየተሰራ ምናምን ማለት ያ ሶ ስካም ሚለው ዴፊኒሽን እንዴት እንደሚያስተውት አላቀም ዴፊኒሽናቸው በዚህ ቢስተካከል አይ ዶንት ቲንክ ጌት ሪች ኩዊክ ስኪም ነው ስብለ አታስቡ ምን አሁን ፕሪንቲፋይ የሰጡ ኤግዛምፕል አንተ ከሰዎቹ ጋር ዲስክሎዝ ካላደረከው ለሚያወሰው በቃ ቶሎ ገንዘብ ማግኛ ወይ ነው ምናምን ብሎ ሊያስብ ይችላል how do you address እንደዚህ አይነት ሪስፖንሲቢሊቲ ምክንያቱም አሁን አንተ ሰቦስ ካም የሚለው ምክንያት ዴፊኒሽኑ ሌላ ቢሆንም እንዳልከው ይሄንን አይቶ ኦ ትክክል ካልሆነ እና እሱ ያንን ነገር ይያገኘ ካልሆነ በቃ ተሸወደኝ ማለት ነው ምናምን ሊላ ይችላል አይ ሚን አሁንም ምልህ ፕሪንቲፋይ ላይ ገብተህ ብትሰራ ስቲል ታገኛለህ ያ ኤግዛጀሬትድ የሆነው ገንዘብ እነሱ ጋር እኮ ባይዘይ ከስቶራቸው ውስጥ ነው የሰጡኝ ስክሪንሾት ያ ማለት አቺቨብል ነው ስቲል አቺቨብል አይደለም እኮ አይደለም አዎ ግን የት ያለ ሰው ግን የኔ ግን አይደለም አዎ የኔ አይደለም ሶ እሱ ሚስሊዲንግ ነው ኮምፕሊት ግን አይ ዶንት ቲንክ እንዴት አገኙ ግን እንትም ስራውን እንዴት ነው ያገኙ እንዴት አገኙ ስራው የፕሪንቲፋይ ብቻ አይደለም ባይዘይ ሀብስፖት ስፖቲፋይ እንዴት አማርኛ ኮንተንት እንዴት ነው አዎ እሱ ነው የሚገርመው እሱ ነው ግን እኔ ገባኝ እነዚህ እንደውም በጣም ትንሽ ሰብስክራይበር ላይ ያለው ነው 20 ሺህ ምናምን ላይ ነው የመጡት አዎ ግን 20 ሺህ አዎ ቪዲዮዎቹ ግን ኢንጌጅመንታቸው ማሪፍ ነበር ኮሜንቶቹ ማሪፍ ነው ኦኬ ፕራክቲካልም ነው ይሄ ለምሳሌ ፕሪንቲፋይ እንዴ መጀመር ይችላል አንደኛ ምናምን አይደለም ሙሉ ነው እየሰራው ያስገባው ምናምን ነው ሙሉ እንትን ነው ከዛ እስከ ሴልስ ድረስ የሚሄደው እስከ መጨረሻ ማርኬቲንግ እንዲሰራ ይሰራል የሚለው ድረስና እሱን ካዩ በኋላ ሞር ደሞ ተጨማሪ ቪዲዮ እንዲሰራላቸው ራሳቸው ናቸው አፕሮች ያደረጉት ኢሜል ያደረጉት ሶ ዴይ ቲንክ ኢትዮጵያ ውስጥ ብዙ እንትን አለ ብሎ ያስባሉ ፖቴንሻል አለ ብሎ አዎ ቪው እና ኢንጌጅመንቱን ሲያዩ አዎ ባይ ዘ ወይ ፕሪንቲፋይ የሚሰሩ ልጆች አሉ አዎ አይ ነው በደንብ የሚሰሩ ልጆች አሉ አዎ ስለዚህ ዶብልም ነው እነሱም ደግሞ ፖቴንሻል እንዳለ ማየታቸው አይቀርም ብዬ ነው ማስበው አዎ አይ የማይሰራበት ፊልድ አይደለም አብዛኞቹ አንተ ላይ የሚያሉት የማይሰሩባቸው ፊልዶች አሉ ሁሉም ፊልድ ላይ እስከ ጥግ የሚሰሩ ሰዎች አሉ ያው ግን ሁሉም ነገር ላይ ዴዲኬሽን ይጠይቃል ፐርሰናሊቲ ይጠይቃል ሁሉም ሰው እንትና ስለሰራለት ለኔም ይሰራልኛል ማለት አይደለም ኤግዛክትሊ ባለፈው ሜቢ አይታችሁት ከሆነ ላስት 3 ቪዲዮስ Mindset Master Class የሚል ቪዲዮ ነበር። ምንድን ነው እሱ? አሁን እንደ ሱሳይ ደግሞ የሚመጣብኝ በቃ እንዳለ ሌላ ሰሞት እንዳለ ሌላ ነገር ነው አረለም ምንድነው? ሁሉም ስራ ለሁሉም ሰው ሊሆን አይችልም። ኦኬ።
we are different እንለያያለን content creation ላይ አሪፍ የሆነ ሰው freelancing ላይ ምርጥ ላይሆን ይችላል skills ላይለው ሳይሆን የሚጠይቀው mindset fit ላይ ያረክ ስለሚችል ያ so ሁሉም field የተለያየ mindset ይኖረዋል personality test አርገን ነበር በጣም ገራሚ personality test ማለት ራሳችሁን እናርጋችሁ ዌብሳይት ነችዋሉ አ ዲዛይን አርጋችሁ ነው ራሳችሁ አዎ ያው ሲምፕል ራሴ ነኝ ሰራሁት personality test አለ እሱን ቴስት ካደረክ በኋላ ምንድነው አይዲያው ካንተ personality ጋር የሚሄድ የቢዝነስ አይነት ይሄ ነው አይደለም ሰጀስት ነው ሰጀስት ግን አረጋለሁ ለምሳሌ በጣም ካልሞ ማይችል ሚንቀሸቀሽ ሰው ፎሬክስ ላይ ልግባቢል ሂዝ አውት ተመቶንም ስለዚህ አሁን ግን ሰው ግን ያረጋል ፎሬክስ ላይ ሰው ገንዘብ ሲሰራ ያይና ዘሉ ይገባል ከዛ ከሱ ጋር ፊት ያረጋል personality him even develop መደረግ አይችልም ይቻላል እኔ አሁን ደስዋይ ትግል አልፈልግም ይሄም አስፈልጊም ትግል ሊሆን ይችላል especially already adult ኮንክ በኋላ ከሆነ አዎ እና ግን መብቱ ነው ይችላል ካለ መብቱ ነው ራሱን መቀየር ግን the better way focus አርገ አሁን እንዳልከው freelancing ነው ለኔ አሪፍ የሚሰው freelancing ጋር ኮስተር ብሎ አይጠብጥም content creation ይችላል ያብይሶ እሷ ላይ ኮስተር ብሎ ይስራ so that was the idea ለዛ ነው መስጠት ያስፈልገው ነው ኮርስ አዎ የማይንድሴቱ አዎ ማይንድሴት የሚባለው ተብሎ የሚጀምር ኮርስ ግን እኔ ያስፈራኛል በጣም ኮርስ አይደለም ባይዘይ ማስተር ክላስ አይዲያውም እንደውም ገብታችሁ ብታዩት አንደኛ ማይንድ እንዴት ትሪክ ያደረገን እንዳለ የዶፓሚን ኢፌክት ሶሻል ሚዲያ እንዴት እንደተጠቀምበት ከዛ በኋላ ደግሞ ችግሮች አሉ ለምሳሌ ኮንሲስተንሲ ኮንሲስተንስ መሆን ሰው ይከብዳል አይደል ሶ እንዴት እሱን ታክል ያርክ ስትራቴጂዎች ናቸው ፕሮክራስቲኔሽን እንደዛው ስትራቴጂዎች ምናምን ናቸው እንጂ አንተ ነው የምትሰጠው አሁን እኔ የሰጠሁት እኔ የተጠቀምኩትን ኢቭን እኔ የከበዱኝ ለምሳሌ ኮንሲስተንትሊ ጂም መግባት በጣም ከብዶኛል ስለዚህ እሱን ታክል ለማድረግ የምጠቀማቸውን ስትራቴጂዎች አልፎ አልፎ ሜንሽን አረጋለሁ ኦኬ ሶ ስለዚህ ከፐርሰናል ኤክስፒሪየንስ ምናምን ካነበብኩትም ከፐርሰናል ኤክስፒሪየንስ ኦኬ መደረግ አለበት ኦኬ ነስ ነይስ አፎርደብል ነው ብለህ ታስባለህ እንት ኮርሶች አይ ኢቭን ዲስካውንቶቹ እሺ ማርኬቲንግ ስለሆነ እንት አለለም እሺ አፎርደብል ነው ብለህ ታስባለህ አሁን ያለው ፕራይስ ከዚህ ጨምሮ ያቃል ወይስ ይሄው ነበር ቀንሶ ጨምሮ ያቃል ይሄ ገና የመጀመሪያው ኦኬ አሁን ሎንች የተደረገበት ፕራይስ ነው አሁን ከነበሩ ኮርሶች በፊት የምትሸጠው ኮርስ አለበት አለበት ኦኬ ኮርስ የለም ወርክሾፕ ወርክሾፖች ነበሩ ይሄኛውም ኮርስ ብቻ አይደለም ሜቢ ውስጥ ላይ ካየው አው ብሬክዳውኖች አሉ ብሬክዳውን አለው ቪዲዮ ሌሰኖች አሉት ኮሚኒቲ አለው የተመቸኝ ነገር እሱ ነው እያንዳንዱ ነገር ውስጥ ምን ኤክስፔክት ማድረግ እንዳለባቸው ቡሌት ፖይንት ሆኖ አለበት አው ኦፈሬ ክሊር እንዲሆን ፈልጋለሁ ምክንያቱም ኦሬዲ ብዙ ሰው እንደዚህ አይነት ኤሪያ ውስጥ እየገባ እየተመታ ነው የሚወጣው ቀደምም ኢቭን ስካም የሚለውም ዴፊኒሽን ብዙ ሰው በዛ አንተ ውስጥ የሚከተም አንዱ እሱ ነው ኦኬ ግን ፕራይሶቹ አፎርደብል ናቸው ወይ? ኢትስ ኖት አባውት አፎርደብሊቲ አይደለም እኔ ኮንሲደር ማረገው ኢትስ አባውት ዘ ቫልዩ ቫልዩ ነው ለምሳሌ ኮንቴንት ክሬሽን ላይ ኮንቴንት ክሬሽን አለ ክሬሽኒስት የሚል ፕሮግራም እሱ ላይ ዋጋው አለ ያ ዋጋ ለአብዛኛው ኢትዮጵያዊ ይከብዳል አዎ ይከብዳል ግልጽ ነው የሚከብድ ዋጋ ሊሆን ይችላል ግን እኔ እዛ ጋር ማስቀምጠው ለማርኬቱ ይከብዳል አይከብደው የሚለውን ሳይሆን ያንንም ፕሮግራም ጆይን ካደረገ በኋላ የሚያገኛቸው ነገሮች ቫልዩን ነው ሜጀር ማረገው ሶ ከዛ በኋላ በምን ያህል ጊዜ ይሄን ነገር ይመልሰዋል አሮአዩን ነው ማሰው ሶ እዛ ላይ ያለው ፕራይስ በኮንቴንት ክሬሽን እኔ አሁን ላይ ሜቢ በቀን ከቀንም በታች መሰራው ነው ዩቲዩብ ላይ ዩቲዩብ ቻናሌም ይሰራው ነው ስለዚህ አይ ዶንት ቲንክ ኤግዛጀሬትድ ፕራይስ አይደል አሁን ካሉት ፕሮግራሞች አይ ቲንክ ወደ ሰንት ፕሮግራም ነው ያለው 7 እና 6ቱ አክቲቭ ናቸው ኦኬ 6ቱ አክቲቭ ናቸው ከ6ቱ ስንቱ ነው አንተ የምትሰጠው ስንቱ ነው ሌላ ሰው የሚሰጠው እኔ ሁለቱ ነው በኋላነት የምሰጠው ኦኬ ምንና ምንድን ነው የምሰጠው ኮንቴንት ክሬሽን እና ዲጂታል ማርኬቲንግ ለምንድን ነው የሁሉም ቪዲዮ ላይ ገና ያንተ ፊት ያለበት የሌሎቹ ኤክስፐርቶች ፊት የሌለበት አሁን ባለፈው አንድ ቪዲዮ አይታችሁ ሊሆን ይችላል አንድ ቪዲዮ አይታችሁ ሊሆን ይችላል ምንድነው ሃፕን ያደረገው ፕሮግራም ማናጀር አለውና ፕሮግራሞቹ
ፕሮግራም ማናጀሮች ጋር ቁጭ ብለን ኢትዮጵያ ውስጥ ለማርኬቲንግም የሚመች እንደገና ደግሞ ኤሪያውም ላይ በሰው ዘንድ አክሴፕትድ ሆነ ግን ደግሞ ኤክስፐርትም መሆን አለበት ከየፊልዱ ላይ ሴሌክት አደረገ ሰው እነሱ ላይ ሴሌክት አደረገና አውትሪች ማድረግ ጀመረ ማለት ነው እንደውላቸው ነበር ፐርሰናሊ ነው ነበርኩ እንደውለው ሰው ስንጠይቃቸው ሁለት ነገር ነው ኦፈር ምናረገው አንደኛ ያው ዛም ላይ ስላለ ውስጡ ብዙ ነገር ነው ያለው ቪዲዮ ሌሰኖቹ ሚቲንጎቹ ኮሚኒቲ ላይቭ ሴሽን እና ሜንቶርሺፕ ነው ያለው ውስጡ ማለት ስለዚህ ከቪዲዮ ሌሰኑም ውጪ ግሩፕ አለ ሰው ኦፈር ማረግላቸው ምንድን ነበር የነበረው ኤክስፐርቶቹ ቪዲዮ ሌሰኖቹ ላይ ሞጁሎች ውስጥ ገባላችሁ ከፈለጋችሁ ኦር ላይቭ ሴሽኖቻችን ላይ እንደ ጋስት ኤክስፐርት እንጠራችሁና ሌክቸር ኖትም ሆነ ሌክቸር ኖት ወይም ደግሞ ጥያቄና መልስ ጊዜም ሆነ እሱን ሃንድል እንዲያደርጉ ነው ሶ አንዳንዶቹ አይ ቪዲዮ ሌሰን ላይ መግባት አልፈልግም ላይቭ ላይ ብቻ ገባለሁ አንዳንዱ ደግሞ ሁለቱም ላይ መግባት አልፈልግም አንዳንዱ ደግሞ ኦኬ ቪዲዮ ሌሰን ውስጥም ገባለሁ ያሉም አሉ ሶ ምን ተፈጠረ በመጀመሪያ ላይ ሜንሽን አድርገው ነበር ጆይን የሚያደርጉት እንደ ሜንቶር ማለት ነው ሜንሽን አላጋችሁ ሰውዬው አዎ ላይቭ ሴሽን ላይ ሌክቸር እንደሚሰጡትንም ምናምን ምናምን ማይክ እኔም ያለውበትን እኔ ያለውበት እነሱ ያለውበትንም እንትና እየተባለ ስም ተሰጠ ማለት ፕሮግራሞቹ ላይ ሰው ቀጥለን ደግሞ ፎቶዎቹን ነበር ገና ሎንች ሳይደረግ ነው የተዘጋጀው ግን በጣም ወዲያው ባክፋየር ያደረገው one of the guys we expected live session አችል ላይ እኛንም እኔንም ሳይናገረኝ አካውንት አረገ ቪዲዮ ሰራ አረባ ማለት ቪዲዮ ሰራ ነው አይ ስሙይ ቆይ ቪዲዮ ሰራ ማለት ከተለባት አረጉት ስሙይ ቆይ እሺ ሶ እኔ የለውበትም እኔ ኮርስ አልሸጥም ምናምን አይ ሂም ፓርት ከተናረጋል ታይፕ ኦፍ ቲንግ እሺ አዎ ሶ እንደሱ አይነት ነገር ሲፈጠር ወዲያውኑ ላኩልኝ ልጆች ሌላ ዲጂታል ማርኬተር ነበር እሱ ላከልኝ እና ወዲያውኑ ደወልኩለት ታዲያ እኔ እኮ ገባለው አልኩ እንጂ ምናምን ስም ይጠቀሳል እንዴ ምናምን አይነት ነገር ተፈጠረ why did the party ስሙ መጠቀስ አይ ቲንክ ቅድም ያልከው ይመስለኛል አሁን ኮርስ ብቻ በሚለው ሰው ከመጣ እንደ ስካም ካውንት ደረጋለው ወይ ኮንሲደር ደረጋለው ላስ ወሊን ይችላል አሮ ነው ብቻ አላቀ ግን ያው ያለ ሰው ነው ሚዲያው ላይ ያለ በደንብ ያለ ልጅ ነው አዎ አይ ተመጣለኝ አዎ ሶ ደውያ ያናገርኩት ስሙን አጠፋ ነው አጠፋንለት ያ ቪዲዮውን እሱም አጠፋው ማለት ኦኬ ኦኬ ሶ ያ ነው ሀፕን ያረው ሶ ሚስ ኮሚኒኬሽን ቪዲዮ ላይ ግን ኢትስ ላይክ በጣም ሲሪየስ ነገር ነው አምናት ሪሌትድ ቱ ዚስ ምናምን ነገር አይነት ቫይብ አለው አዎ ደስ አይልም ደስ የማይል ነገር ነው ኢት ዋዝ ኢዚየር ቱ ኮሚኒኬት በመደራረግ ወይ ኢንስታግራም ላይ ዴም ልትልክልኝ የምትችለው ነገር ነበር ግን ኦሬዲ አውርተን ነበር ግን ጥሩነቱ መሰለ የናንተም ኮርስ ታወቀ እሱ ሆነስትሊ ማርኬት ተደርጓል ከባድ ሳይሆን ማለት ነው ሰው እኔ ቲክቶክ ላይ አይ ዶንት ኖ ሲሪየስ ነገር በጣም ይሸጣል ብዬ አላምንም እሺ ይሸጣል እንደ ማርኬቲንግ በደንብ የሚታመን ነገር ግን ዩቲዩብ ላይ ነው ያለው ዩቲዩብ ላይ አንድ ነገር የሚያወራ ሰው እና ቲክቶክ ላይ ብቻ የሚያወራን ሰው የትኛውን ያኛውን ነው ኦብቪስሊ ሰው የሚቀበለው የትም ዓለም ላይ የሚታወቅ ነው ያ አይ ዶንት ቲንክ ያን ያህል ለኛ ማርኬቲንግ ይጠቅማል ብዬ አላስብም it was just positive እኔ አሁን ማጠፋቸው ነገሮች አብዛኞቹ positively እንትም ማረጋቸው ነገሮች ናቸው ያ ገባ የህዝቡን እንትንም ኮንሲደር ማረግ አለብህ እንደዚህ አይነት ነገር ሰው ሰው አሁን ያንተን ኮንተንት ከሌላ ኮንተንት በምን ይለይ ለምሳሌ አሁን በጣም ብዙ እንደዚህ financial advice የሚሰጡ ኦር ኮቶን ኮት ስካም የሚባሉ ቪዲዮዎች ብዙ አሉ እንዴት መለየት ይችላሉ ብለ ታስባለህ አሁን እንደ ኦዲየንስ ሆነ ስታዩ አንደኛ practical ነው ወይ? practical መሆን አለበት። ኦኬ። ገባ? የሚሰራው ስራ practical ነው ወይ? practical ያልሆነ ነገር የሚያወራን ሰው እኔ ሰው እንዴት አምኖ ከዛ በኋላ ኮርስ ጆይን እንደሚያደርግ አላውቅም። honestly ነው ማለት ማለት እኔንም ብሆን እንትን ልበል ማለት ኤግዛሜን ሊደረግ እኔ እንዴት ነው አሁን እኔ ስለ ለምሳሌ professionally እናንተ ቴክ ላይ ናችሁ ያላችሁት ያ ኮዲንግ ሰው ኮዲንግ ያስተማረ ኮድ ሳይደርግ ስክሪን ሪከርድ ሳይደርግ ክሊክ ሳይደርግ ዝም ብሎ ቦሪ ያስተምሮ
ፕሮፌሽናል ያደርጓል አያደርጉ ሊያደርጓ አይችልም በምንም ታምር ቲፕ ሊሰጡ ይችላል ፕራክቲካል ግን አይሆንም ያ ሲሆን ምን ይሆናል ማለት ነው ከየትም ቦታ የተሰበሰበ ኮንቴንት ሊሆን ይችላል ማለት ነው ያ ስለዚህ ዩ ካን ትሬስ ምንድነው ጎሉ የሚለው ሶ እሱን አሳይቶ ከዛ በኋላ ና የፕሮግራሚንግ ኮርስ አለ ልሽጥል ቢለ እንዴት እንደሚያምኑም አላውቅም እኔ አይ ነው ለምን እንደሚያምኑ አውቃለሁ ከባድ ነው ማኒፕሌት ድረግ አው ማለት እዚህ ሀገር መኪና ወይ የሆነ እንትን ካሳየ በቃ ሰው ያምናል ግን ዛት ሲሊቲንግ በጣም እሱ ሌላ ፕሮፌሽናል እንደሆንክ ምንም ያሳይ ነገር የለው የኛ ሀገር ላምበርጊኒ ግን ምንድነው አሁን እንደዚህ ኢማንጋዚ ምናምን ብለ የሚታነሳችሁ ሰዎች ላምበርጊኒ ምናምን ከራያሉ ምናምን ይባላል ምንድነው የኛ ዩአይዲ አለ ቢዩአይዲ ብቻ ማቴሪያል ነገር ላይ ፕሩፉን ሞር ማቴሪያል ነገር ላይ ማረክ ከፈለጋ አንድ ሰው ያ እኔ በቃ ሰሱስ ከተዋለው ይፈጠና ፕሩፍ አንተ ላንተ ለማሳየት በዚ ይሄን ሜክ አርግ ያለው ከሆነ በቃ አንተ እኔ እንደዛ ነው ማረገው የኢትዮጵያ የኦንላይን ኢን ጀነራል ኢትዮጵያ ኦንላይን አጠቃቀማችን ምንድነው ብለ ታስባለህ አንተ ኦንላይን ላይ እንዴት ነው ያለው አሁን አንተ ጋር ብዙ ሰብስክራይበሮች አሉ ብዙ ኮሜንት የሚያርጉ ሰዎች አሉ ካንተ ጋር ኢንጌጅ የሚያርጉ ሰዎች አሉ እነሱን እንዳለ ስትይተው ሊትሬሲያችን ምን ያለው ብለ ታስባለህ ኧረ ዜሮ ነው ዝምንም በቃ ማለት እንዲም ማለት አይቻልም ራንክ ሊሰጠው አይችልም በጣም ሩቅ ነን ግን ደሞ በጣም ደሞ ይሄዱ ልጆች አሉ ፊት ለፊት አይወጡ እንጂ ማለት ነው ግን አብዛኛው ስታየው ኦንላይን ላይ ወንጀለኛ ነው ፕላትፎርሞችን በጣም አቢዩዝ በማድረግ አዎ አቢ በጣም ስማ ሶሻል ሚዲያ ሊትረሲ ራሱ ሌላ አንድ ኮርስ ይወጣል አረ ምን ዲግሪው ላይ ወጣ ይችላል እዚህ ሀገር በጣም ከባድ ነው ኢዛክት እያስተማርክ ነው በዲግሪ መመዝገም ፈልጉ ሰዎች ካላችሁ ሶሻል ሚዲያ ሊትረሲ ኦንላይን ኮርስ ላይ የሰራችሁት ቪዲዮ አይቻለሁ ሶስታችሁ ናችሁ አዎ አይ ኢንጆይ ያረኩ ነው ሰማውት ያ አዎ ታፍ ነገሮች አሉት ኦንላይን ኮርስ ስፔሻሊ በቃ አንዳንዴ ሰዎች ሊንክ ልኩላ አልገባ airdrop የሚደረግ እንትን ኮይን ካለ ምናምን ኦር whatever it is የሆነ ነገር ሊንክ ልክልና ይሄን ነገር ልስራው ልጀምረው እንዴ ምናምን ይሄ ነገር ጥሩ ነው እንዴ ነው ይላሉና ያ እኔ based on my experience እና my የሆነ hamster coin መጀመሪያ ላይ ሲላክልኝ በጣም ብዙ ነው ይላከልኝ አረ hamster coin ይባላል ምናምን that was not the first encounter ለኔ ከእንደዚህ አይነት ነገሮች ጋር ነው I was like no and I would not spend time on that in arc yeah to some extent in kind of getting but so which model you want to get so then concept to behind the yellow sara mindinno enezi enezi negoroch maya kona awun hamster sara malat qatte ore iska mat tedereg malat adellem aw ingidi saw dawulo pinen lakillin sil milikbet ager lay ስለተም ነው ማለም ላይ ያለ ኢትዮጵያ ብቻ ኢንዲያንም እንብናይ ተሰብስቦ እስካሚያርጉበት እንትን አለ ስለ እንትኑ ስታነሳ ግን ስለ ኤፒሶዱ ስታነሳ መነሻ ሐሳባችን የነበረው ለዚህ ኤፒሶድ ምንድነው ሰው ኦንላይን ከሚማር ኢንፐርሰን ቢማር ሞር የተሻለ እውቀት ያገኛል ሞር የተሻለ ብቁ ሆኖ ለስራው መውጣት ይችላል የሚል ሐሳብ ነው ምንድነው ሐሳብ አንተሱ ላይ ሁለቱም አድቫንቴጅም ዲስአድቫንቴጅም አላቸው እዚህም ላይ ብቻ ሳይሆን ያው ኖርማል ቲዩቶሪያሉም ላይ ሳብጀክቱም ላይ ስለማቀው ማለት ነው። ኦንላይን ላይ ሲሆን ደጋግመ ማየት ይችላል። The same thing አው ደጋግመ ማየት ይችላል። አሪፍ ኢንስትራክተር ማግኘት ይችላል። ያ ማካል ከሆነ ለምሳሌ እኔ ደሞ እንትን እንዳይወሰድ ባካል 20 ሰው ክላስሩም ውስጥ ሆኖ ሌክቸር አርግ ብትለይ አላረግም። ለምን ከዛ 20 ሰው የኔን ሃወርሊ ሬት ካቨር ያረጉልኛል ወይ ሚሊዮን ነው ማሰበው ዴሊቨር ማረጉን ቫልዩ ያንን ላያመጡት ይችላሉ። ስለዚህ በአካል ሲሆን የቶፕ ኢንስትራክተር ላታገኝ ይችላል ግን ብሎ ፊልዱ ላይ ያለ የሆነ ነገር ታገኝ ይችላል። ኦንላይን ላይ ከሆነ አንድ ስሎነር ሪከርድ የሚደረገው ዩ ካን ጌት ዘ ቤስት ጋይስ በቃ አንድ ማግኘት ይችላል። ኮሚኒቲ ካለው ኮሚኒቲ ላይ መጠቀም ይችላል ሁሌም አክቲቭሊ ሪል ታይም ላይ የሰራ ችግር ከገጠመ ወዲያው መጠየቅ ትችላለህ ኮሚቴ ላይ ያለ ሰው ካለ ይመልስልሃል
እንደዛ እንደዛ አድቫንቴጆች አሉት። ቀደም ያልከው እሱ ነው። አሁን በአካል ሲሆን ፕራክቲካሊቲ በርግጠኝነት ይጨምራል። በርግጠኝነት ከፍ ያለ ፕራክቲካሊቲ ይኖራል። አሁን ብዙ ሰው የሚቸገረው ኤዲቲንግ ነው። ስክሪን ሪከርድ ተደርጎ ለብቻ ተቀርጾ ከዛ አንድ ላይ እንትም ብሎ ምናምን ብዙ ሰው እንደዛ ዴሊቨር ያደርጋል። ኢቭን ሌሎቹም የኢለርኒንግ ፕላትፎርሞች ላይ ማለት አሁን እኛ ጋር ያሉት በዛ ልክ አታገኝም። ዝም ብሎ ቁጭሎ ደግሞ የሚያወራል ከሆነ በጣም ብዙ ቀን ተናድጃለሁ እሱን እንኳን ተወኝ። በጣም ብዙ ቀን ማለት ነው ትገባና ብላክቦርድ ላይ ወርድስ ዋይት ፒዲኤፍ ይነበብላል ምናምን ማን ላይ እኔ ራሴ አላነብም እንዲገብችት። ግን በቪዲዮ መሆኑ ደግሞ ያ ነው። አሁን ስክሪን ሪከርድ የተደረገ ነገር አንድ አይተ ላይገባ ይችላል። ደግመ ደግመ ማየት ይችላል። በደንብ የተሰራ ከሆነ ታገኘዋለህ። ኤክስፔክት ፕራክቲካል ነገሮችም ቪዲዮ ላይ ሞር በደንብ ትጠብቃለህ። ማይገኙ እቃዎችም ለምሳሌ ኬሚስትሪ እያጠናሁ ከሆነ ኤክስፔክት ዩ ቱ አክቹዋሊ ዱ ኬሚስትሪ እንጂ የኬሚስትሪ መጽሐፍ ቻፕተሩን ትታወራለህ ምንም አይሰራልኝ። ቲንክ ኦንላይኑ ላይ ፕራክቲካሊ ለሁሉም ሰው እየወሰድክ ኬሚካሎችን እያደባለቅ ማሳየት አትችል ይችላል። ኦንላይን ከሆነ ግን ዩክን ዱታት በአንድ ቪዲዮ ክላስ ውስጥም ምን አንድ ቦታ ሰብሰብ በሉ ብለህ እኛ እንደዛ ነው የተማርነው። ምንድን ነው ማለት ማያ ተማሪ ብዙ አለ። ዝም ብሎ ከጀርባ ከጎን ጋር ታወሩ ይበዛል። ሆነስ ሊያልፍ ይችላል። ቢጫ ሆነ ትባላለህ። ቢጫ ሆነ አይገርምም። ልቅድም እኮ ብራውን ነበር መሳሳት አልደረሰም። እንዴት ነው ግን በቃ ትክክለኛ ኢንስትራክተርም ፕሮግራሙም ካሪኩለምም አሁን ኦንላይን ላይ ፖሊስ የለንም። አሁን ከባዱ እሱ ነው። ትራፊክ ስለሌለ በቃ ዝም ብለህ ኢቨን ሞጁል አሰራረ ዝም ብሎ የሆነ ከዚህ ሀገር ጋር ማይሄድ ማይሰራ ኮፒ ፔስት በቃ ከውጭ ሀገር ኮፒ ፔስት ዳውንሎድ የተደረገ ኮርስ ከባድ። ራስን የምታወጣው ምኖቹ ኮርስ አውትላይን የሁሉንም ራስ ያወጣል። ሶ ኢንስትራክተሮቹ ባወጣህበት ነው ፊት የሚያደርጉት። እነሱ አብረው ይሰራሉ። እንትን እንደራረጋለን፣ ቼክ እንደራረጋለን። መስተካከል ያለበት ይስተካከላል። ና ምንድነው ፎሪክስ ላይ ያለህ እንትን የመጨረሻ ጥያቄ ሪሌትድ ቱ ኢትዩበርስ የምጠይቀው ይሄ ነው። ፎሬክስ ላይ ፎሬክስ ቅድም አሁን እሱ ያለው አሁን እነ ሀምስተር ኮምባት ኖት ኮይን ምናምን ኤርድሮፕ ትሬዲንግ ሪሌትድ የሆኑ ነገሮች እኔ አርጉ ተጠቀሙ ምናምን ብዬ ሰጀስት ማድረገው ነገር አይደለም። ሊሰፋም የማይችል ነገር ነው። አንድ ያገኘው ከዛ ስኬልም አይደረግም። እኔ ያው እንተኔ ከኤጀንሲ ስለሆነ ማይሳፋ ነገር አይመቸኝም። ያው እየተለጠጠ መሄድ አለበት፣ የትም አይሄድም። ሰራህ በቃ ሰራህ። ግን ደግሞ ለማስ ስታወራ አሁን እኛ የሚያዳምጠኝ እኔ ሳዳምጥ ስሰራ ቪዲዮ ብዙ ሰው የሚያዳምጠኝ ብዬ ነው ኤክስፔክት ማድረገው። ብዙ ሰው የሚያዳምጠኝ ከሆነ ምንም ደግሞ ካሽ የሌለው ሰው ሊኖር ይችላል። ምክንያቱም በጣም ወለል ላይ ሆኜ አውቃለሁ፣ ዜሮ ሆኜ በዛ ሰዓት ምንም ትሁን ሰርቼ ባገኝ ደስ ይለኛል። ስለዚህ አትሊስት ትረስት ሌቭላቸው ከፍ ያሉ አይነት ነገሮችን አርጎ ገንዘብ ቢያገኝ ኢትስ ኖት ኤ ፕሮብለም። ግን እሱ ላይ ደግሞ ስታክ አርጎ እሱ እንደ ቢዝነስ ኤክስፔክት አርጎ የሚቀመጥ ሰው ችግር አለ። ዴንጀረስ ነው በጣም በጣም። ፎሬክስ ትሬዲንግ ያው አንደኛ ስካም ነው ምናምን ምናምን፣ ምንም አይደለም፣ ምንም ግልጽ ነገር ነው። ዓለም ላይ ኢትስ ዘ ሂውጅ ፋይናንሻል ማርኬት፣ ትልቁ ፋይናንሻል ማርኬት ነው። ትልቁ ፋይናንሻል ማርኬት ላይ እንደዚህ አይነት ወንበድና ሊሰራ አይችልም። ወንበዴዎች ግን አሉ። ወንበዴዎች አሉ እንደማንኛውም ፊልድ። እዚህኛው ትንሽ የሚከብደው ምንድነው ፌስ መታረጋቸው ሰዎች። አሁን ብዙ ሰው ማይገባ 5 ትሪሊዮን ዶላር የሚንቀሳቀሰው በቀመና አይደለም። 5 ትሪሊዮን ዶላር ሲንቀሳቀስ ኦልሞስት 4 ፖይንት ምናምን የሚያንቀሳቀሱት በጣም ሂዩጅ ባንኮች ነው ናቸው ዴይሊ። ከነዚህ ሂዩጅ ባንኮች ጋር ነው አንተ እንደ ሪቴል ትሬደር ገብተህ እንትን የምትለው። ሶ እሱ በደንብ አንደርስታንድ ለማድረግ ይሆናል ኮንሰፕቱ። ግን ያንን የኤርድሮፕን ያነሳውበት ምክንያት ምንድን ነው? ፎሬክስ ትሬዲንግ ኢት ካን ኖት ቢ ቢዝነስ። ቢዝነስ መሆን አይችልም። ሰልፍ ኢምፕሎይድ ሆነ ነው ቀረው ትሬደር ኮንክ። ትሬዲንግ መጥፎ ነው አይደለም፣ ብዙ ገንዘብ ሊገኝበት ይችላል። ግን ዩ ዊል ኦልዌይስ ቢ ሰልፍ ኢምፕሎይድ ማለት ነው። ለምን ኤክስኬል ማድረግ አይችልም? አሉ ድርጅቶች እኮ ትሬዲንግ ኤጀንሲ ሆነ። ኦኬ፣ እንደዛ ከሆነ ምን ይሆናል መሰለህ? ዩ ዶንት ሃቭ ቱ ቢ ትሬደር መጀመሪያውንም ግዴታ የለብህም። ካፒታል የሚያስፈልግ ትሬደሮችን ሀይር እያደረግ መቀጠል ትችላል። ወደ ሄጅ ፋንድ አካባቢ ተቀየርልካል። እሱን ደግሞ ለማለንት ለማድረግ የግድ ትሬደር መሆን አይጠበቅብም። መጀመሪያ ብር ነው ካፒታል ነው ትልቁ ኢሹ የሚሆኑ። ሶ የእኔ ሀሳብ ምንድን ነው ከአንድ እንትን ከፍ እያልክ አሁን ኢምፕሎይድ ሰልፍ ኢምፕሎይድ
ቢዝነስ ኦነር የሚለው እንትን አለ አይደል? ኪዮሳኪ እንትን የመጣቻ እሱኛውን እንትን ለመሄድ ትሬዲንግ ኢዝ ኖት ዘ ቤስት ዌይ። አዎ ኢትስ ኖት። ጥሩ ገንዘብ ለመስራት አሪፍ ነው ወይ መጀመሪያ ላይ? አዎ። ግን ስቲል እሱ ብር ካለ መጀመሪያ ብር ካለ እንደገና ከጎን ሌላ ጥሩ ካሽ ፍሎ ካለ አሁን ሌላ ካሽ ፍሎ ኖሮ ባንክ ውስጥ የሚቀመጥ 1 ሚሊዮን ብር ካለ በሱ ሜቢ 500 ሺህን ተማርበት ይችላል። በጣም በትንሽ 500 ሺህ ከስራ በጣም በትናንሽ ፐርሰንቴጅ ፕሮፊት እየጠበቅኩኝ ብቀጥል ይሻላል። ትናንሽ 0.25 ምናምን 0.3 ፕሮፊት ኤክስፔክት እያደረኩ ብቀጥል ስቲል ጥሩ ነው፣ ብዙ ብር ስለሆነ። ግን ሌላ ካሽ ፍሎ ካለ አሁን እኛ ጋር የተቸገር ነው ምንድን ነው? ተማሪ ይገባል $50 ካጎቱ ያስልክና አንድ $50 ይች እሷን አስገብቶ እቺ ነው 100 ሺህ ያረጋታል ይላል። አትሆኑ እንደዛ አይመጣም አይመጣም። ምክንያቱም ተወርዳለም ትወጣለም በቃ ያለ ነገር ሶ እሱን ነው ሰጀስት ማላደርገው ነው። ኦኬ። ስለዚህ ፎሬክስ ትሬዲንግ ላይ ቢዝነስ ይሆናል ብሎ ኤክስፔክት ማድረግም ልክ አይደለም። አድጎ ምናምን አለ ፉል ኮርስ ስለሱ አይ ቲንክ ያዩ አለ። ያው ቲዮሬቲካል ነገሩም ማስተርስ ላይ ተማርኩት ነው። ያ ፎሬን ኢንቨስትመንት ስኮላርሺፕ ስማር ተማርኩት ነው። ቱሎች ታሳይጋለ? አዎ ሁሉም ነገሮች ለቢግነር በጣም ቢግነር ፍሬንድሊ ለማድረግ ነው። ሁሉም ኮርሶች እንደዛ ናቸው። በጣም አንዳንድ ሰው ያ በቃ አንተ በዲቴል አትሄድም ምናምን ነገር ይላል። አብዛኛው ሰው ዲቴል ላይ አይደለም ያለው፣ በቃ ገና እንዴት ልጀምር ላይ ሶ እሷን ነው መሰራውና በጣም ቢግነር ፍሬንድሊ አድርጌ ለመስራት ነው የሞከርኩት እሱ። ናይስ። እሺ do you have any questions? ያለሽ? አይ ምንድነው ዌብ ያርክሽታል? አለቀ። ካሜራዎቻችን እንዳለ ዘግተዋል። ተቆለኛው ይዘጋ ነው። እስኪ ዘጋ እናወራለን ነው። እንችክራለሁ። ያው ቅር አይላቸውም የእኛ። ስንት ሰዓት ቀርጸን ነው? 2 ሰዓት ከሩ ከሩ። አይ ጋስ ዳትስ ኢት አክቹሊ ጥያቄንም ጨርሻለሁ ነው። የረሳነው ጥያቄ ከነበረ ብዬ ነበረ ወደ ኋላ ሪፈር ያደረኩት። የረሳነው ጥያቄ የለም የለም። አንተ ማለት የምትፈልገው ነገር አለ ማለት? ያው ብዙ ስለ ፐርሰናል ላይፍ ያልጠየቅነው ያው ትሬስ ፖድካስት ላይ ስለአወራው። አዎ ያው እሱ ኦልሬዲ ብዙ ሰው ያውቀዋል፣ እዛም ላይ ያየው ሰው ያገኘዋል። አሪፍ ጥያቄዎች ናቸው ጠይቃችሁ። እኛም ብዙ ነገሮችን ላይክ የሆነ በጣም ብዙ ፕሮሰስ ስናደርጋቸው የነበሩ ሀሳቦች ናቸው። ከእኛ ብቻ ሳይሆን ሌሎች ግሩፖች ላይም ሌሎች ብዙ ቦታዎች ላይም ስለ እንደዚህ አይነት ቶፒኮች ሲነሳ በጣም ብዙ የሚነሱ ጥያቄዎች አሉ ከዚህ ጋር የተያያዙ ነው። We wanted just to clear those up and also understand your perspective. Nothing. በደንብ በግልጽ አስረድተናል ሁሉንም ነገር። You are very open about a lot of the things that you do. That's it for me. ደስ የሚል ኮንቨርሴሽን ነበር ያለ። Thank you በጣም ስለጋበዛችሁ አመሰግናለሁ። አሪፍ ጊዜ ሰልፈናል። Yeah. እንግዲህ ሌላ ጊዜ እንገናኛለን። Definitely. What's next for you? ለኔ ያው ብዙ አዲስ ቢዝነስ 21ኛ 22ኛ ቢዝነስ አዎ በጣም ብዙ ማስበው ነገር አለ። መጻፎች መጻፍ ፈልጋለሁ። ኦኬ። ብዙ ነገር አስባለሁ። ይሄ ያንግ ሚሊየነር አካዳሚም ሂውጅ እንዲሆን አስፈልጋለሁ። ቆይቷል ፕላኔ ባይ ዘ ዌይ በጣም ቆይቷል ካሰብኩት። ሶ አሁን ላይ ኦንላይን ላይ የሚጀመር እንጂ ፊዚካሊም ስታብሊሽድ መሆኑ አይቀርም። ናይስ። ሶ እሱም ይኖራል። ሌሎችም ኤሪያዎች ላይ መግባት አይቀርም። ስፔሻሊ ሰርቪስ ቤዝ ዲሆኑ ፕሮዳክት ብዙ ቴንክ ዩ ስለመጣ። ሀሳብ አስተያየት ካላችሁ ኮመንት ሴክሽን ላይ አስቀምጡ። ምን ብለው ኮመንት ያርጉ? እዚህ የደረሱ ሰዎች ደርሻለሁ ብላችሁ ኮመንት አድርጉ። ደግሞ የሚጠቅም ነገር አንግረንም። ደርሻለሁ ጸዴ ግን ሰብስክራይብ ማድረግ እንዳይረሱ። እኔ መጥቼ ሰብስክራይበር አዴ ለካ ፎሎወር ነው ያለሽ አልጨመረ ነው አዴ 100 ሺህ ካልደረስን በዚህ በጣም ነው 10 ሺህ ያ ፕላን ማረክ ችግር ሪሊስቲክ ነው አይደለም ሌላ ነው። ለማንኛውም ይሄን ይመስላል ፒስ አውት።